السلام زخبركن زخبركمن حزب ارترا بوزلهم على 13 ميازي اخلت الشحن 19 بمسرس زلنا قصرا ناي فيسبوك ركب ابزي ابقد ميهم قريبه نيشتي ابركتون خغبر ابقد ميهم قريب الله انتا يقول جزيه كمتي حدري كيدن غزاخا دحن صني حمن ولد غاز ولو درفاي كم حدري وي كم قصرا لك عبزي ساعات زي بناي تورنتو قصرا ساعات كلته ترقيبه يمسخوم كماتن اشتي تمكري كافلن ببقعي نعم لا خيمس غنونا اخون كا سلتي كبر غزيهم سويكم نزناتي زلو حصير قراربا وحصير تنتانات كسمعو ابزي مسخوم بخبري يمسغناكم ام جمار سلازلنا منالبات انتدا نايدمسي صغم الله خوينو وي كوم ز امسل حد حد غديات نهر الله كرم زغبو ابزي صحف صحف لي كريو اغيليه قال اي تدولو بخبرتكم انتدولكم منالبات كربش سلازغل اي تدولو نهر دولكم ابزي بلوكو غوري صبو سلازيبنه بحافشا لومي مستهلو كنتات بمزماد حصر حصر زبالي عرسطات كتك قصد زبلني منالبات كمتي فيسبوك دي صحفكو ويسددكو حادي خبتي ناي افركو بوكزي مخانو زي زلنية ساعت زي اللابو ازي حصص قزي مخانو مسؤو تاساسي رزخير كاني هاقراو دول وي هاقراو تساوعيت زقر بلو قزي حج مخانو نمغنزاب كم سالساي عبي قداي كاني نزي زكاز الله ناي انبي نملكي اوان فتحي وي ناي اكل زمتي بوشت انبدقن عبدقز الله هزبي ارترا انتاي كقبرا اللو زبل حابريتان ريتون كغربية بزغوني ازي بحانساب ابزي زلو قزي ناتمياتنا كنحلفو اقدمي كحبر دلي مزيت اساسي رزقيد انتهي ونالبات حصر دولي بزعبا اني رد محاري لنا مخاني كقلس دلي منالبات بتدقا قامي من النتي دحربايتاي عدي ورداي او رجاي تغيسي يقن حجون بحصر دولي متقامو كم اتوي حما ايقونن بفلاي فلاي ابزي حجي زلني اوان دارقات زبزح عبدالقه زلو من اسي تاريخ زي فلت ويناي تاريخ زختام بسنك سرعات زي زخوني يخونا فلتو سلو زي بلو نحنا عطوما بتاريخ زنبرنان كساب حجون بهو الزلنان نتي نحنا نفلتو تاريخ متان مسانا كي تقف كم حادة ورشا ندقنان كنحلفو كم بال بزيح قزيه بتدقا قامي اب فيسبوك هون اب يوتيوب هون اب بالتوك عغم ايزا فقد اللي ابركتو خقبر تسانا حكو زيه قايه كم زيزو بالكوه شمي ردي محاري ناي مسأوعي اب دنبتا قاموي دليت فتحقا اللنا بزي بالشيما فلت كاب قد متشعات عمتات عزيه زكا لني نسرع زي نمكلع مس كلهم بصوتي مساتي مزانوي كومو هاني مسدقي مستفالا ليمن سي هادك تبعتين دك انستيون بحبار كوغوا صنحا كوسبيه منالبات مسكم زع مسله ابن خدلو غزي بزحات كا وحوح زبلو دد حري دليت فتحي ناخذو زصلمو زي شموم زهبو زي شمنا زهبو بلاك ميل زغبرون بهم تراي استمرقو بزحات ناي حسوت لي كاونتي كم زلو اب غمت بمتاو ኣብ ዝተፈላለየ እዋን ከምቲ ኩሉ ሰብ ዘጓንፎ ዝነበረ ብድሆታት ንዓይ እውን ዝተፈላለየ ብድሆታት ከጋጥመኒ ከምዝፀንሐ እግረ መንገዲ ክሕብር ደሊ ገለገለ ካብቲ ብድሆታት እንታይ እዩ ኣብ መጀመርያ ኣብ 2010 ወርሒ መስከረም ትልሚን ዘርኢ ክርዳድ ኢለ ብፅሑፍን ብዝተፈላለየ ኣኼባታትን ሰሚናራትን ጎስጓስ ኣብ ዝጀመርኩሉ ግዜ ብዙሕ ፀለመታት
ኣንጻረይ ይግበር ነይሩ ኩላትኩም ትዝክርዎ ከም ትኾኑ ዝተፈላለዩ ፅሑፋት እውን ደድሕረይ እናወፁ ኣብ ዌብሳይታት ዝፅሕፉ ዝነበሩ ውልቀ ሰባት እውን ነይሮም ክሳብ ሕጂ እውን ኣለው። ብዝኾነ እንታይ እቲ ፀላኢ ፀለሎ ቀባኢ ዝበሃል ሓደ ካብቲ ዝቕርቦ ዝነበሩ ሽዑ እንታይ እዩ ረድ መሓሪ ክወፅእ ከሎ ስለ ሃገር ኢሉ ወይ ነቂሑ ሃገራውነት ተሰሚዕዎ ዘይኮነ ክወፅእ ከሎ ሓንቲ ጓል ዓሚፁ ካብቲ ሕጊ ንምህዳም ከይክሰ ስለ ዝፈርሐኡ ንሜዳ ወፂኡ ዝብሉ ከም ሓደ ስንኩል ዝኾነ ምክንያት የቕርቡ ነይሮም። እዚ ብመሰረቱ ብዙሓት ዝፈልጥኒ ናይ ቀረባ መቕረበይን ቤተሰበይን ኣሕዋተይን ስለ ዘሎ ዚ ክምስክርዎ ዝኽእሉ ብዙሕ ነገራት ኣሎ። ኣነ ክወፅእ ከለኹ ወዲ 18 ዓመት ናይ ካልኣይ ደረጃ ትምህርተይ ኣቋሪፀ ዝወፀኹ ከምዚ ዝኣመሰለ ወላ ፍቅሪ ድዩ ካልእ ድዩ ምስ ዝኾነ ደቂ ኣንስትዮ እውን ርክባ ዝበሃል ኣይነበረንን። ብከምኡ ከ ዓብ ይኹን ኣብቲ ሕብረተሰብ። እዚ ግን እንታይ እቲ ደድሕሪካ እንዳኸዱ ፀለሎ ዝቀብኡ ካብ 100 ሰባት ምናልባት 10 ተረኪቦም ካብ 10 ሰባት እውን ሓደ ሰብ ተረኪቦም ንዕኦም ብዙሕ ስለዝኾነ እዚ ሓደ ካብቲ ዝገብርዎ ዝነበሩ ጉዳይ እዩ። ካልእ ምናልባት ካብ ኤርትራ ኣብ 2007 መወዳእታ ኣብ ዝወፃ ኩሉ ኣብ ውሽጢ ኤርትራ ከለኹ ዝተፈላለዩ ተፀባእቲ ነይሮም እኒኦም። ብድሕሪኡ ምስ ወፃኹ ናብ ዲያስፖራ እውን እዚ ጎስጓስ ኣንፃር ምልኪ ኣብ ዝጀመር ኩሉ ግዜ ብዙሓት ኣኽላባት ናይ ህግደፍ ሽመይ እናልዓሉ ክዛረቡን ክፀልሙን ጀሚሮም ሓደ ካብቲ ዝብልዎ ዝነበሩ እንታይ እዩ ረድኢ መሓርስ ንእምኒ ናብ ወርቂ ክቅይር ዝሓስብ ሕልሚ ዘለዎ ኢሎም ይዛረቡ ነይሮም። ከምዚ ዓይነት ሕልሚ ዝሓልም ሰብ የለን። ንእምኒ ናብ ወርቂ ክቅይር ዝኽእል ወይ ዝሓስብ ሰብ ዋላ ብሕልሚ ናይ ለይት እውን ከምኡ ዝሓልም ሰብ የለን። እንድሕሪ ከምኡ እምኒ ናብ ወርቂ ክቅይር ዝኽእል ኮይኑስ ምናልባት ሓደ ካብቲ ኣብ ደብረ ሲና ዘሎ ደንጎላ ንምልእቲ ኤርትራስ ማእኸላ ነይሩ። ደንጎላ ኣብቲ እንዳ ማርያም ዘሎ ሓደ እንድሕር ናብ ወርቂ ክቅይር ተኻኢሉ ንምሉእ ኤርትራ ናይ 10 ዓመት ባጀት ምኾነ። እዚ እንታይ እቲ ፀላኢ ፀለሎ ቀባኢ ዝበሃል ጉዳይ እዩ። ብከምዚ ከዓ ሓሊፍናዮ ዝኾነ ይኹን ኣብዚ ሕጂ ደረጃ ምብፃሕና ንኩሉ ተሳዒሩ ኣብዚ ደረጃ እዚ ክበፅሕ ምክኣለ እውን ንኣምላኽ ዓብዪ ክብሪ ንዓኻትኩም ደገፍትን ንዓኻትኩም ተኸታተልትን ንዓኻትኩም ደለይቲ ፍትሕን ከዓ ዓብዪ ምስጋና ክቅርበልኩም ደሊ። ብድሕሪኡ ተፈላለዩ ሰባት ኣብዚ ኣብ ዝነበር ኩሉ እዋን ናይ ፀለመን ናይ ፀርፍን ጥራይ ዘይኮነ ክሳብ ብሂወተይ ናይ ምድላይ ተፈላለዩ ልኡኻት ኣብዚ ኣነ ዘለኽዎ ቶሮንቶን ከባቢኡን ብዙሕ ወስታታት ብዙሕ ዝተፈላለየ ጉዳያት ከም ዝነበረ ምናልባት ምስ መንግስቲ ሃገረ ካናዳ ምስ ናይ ፀጥታ ትካላትን ምስ ናይ ፖሊስን ብምርድዳእ ብዙሕ ሓገዝ ከም ተገብረለይ ባዕላቶም ዝፈልጥዎ ጉዳያት ኣሎ። ኣብቲ ናይ ቃልሲ ወፅአ ዓዊለ ኣብ ዝዛረበሉ ግዜ ክሳብ ኣኼባታትን ብመፅሓፍ ደረጃ ትልምን ዘርእክርታት ፅሒፈ ኣብ መድረኽ ኣብ ዝወፃ ኩሉ ግዜ እውን ብዙሓት ሰባት ገሊኦም እውን ዳርጋ ናይ እእምሮ ስንክልና ዘለዎም ሰባት እውን ንዓይነ ረድኢ መሓሪ ዘይናተይ ክህቡኒ ብዙሕ ፈቲኖም እዮም። ምናልባት ኣነ ከምቲ ኣቐዲሞ ዝገለፅክዎ ኣብ 1974 መወዳእታ ዝወፃኹ ስለ ፍትሒ ስለ ሓርነት ዝተጓዓዝኩ ሰብ ካብ ምንታይ ተበጊሱ እኳ ኣይፈልጥን። ረድኢ ፖሊዮ እዩ፣ ብፖሊዮ ዝሰንከለ እዩ። ኣቐዲሞም እንታይ እዮም ዝብል ነይሮም ብሰበረ ረድኢ መሓሪ ብሰበረ ዝሰንከለ እዩ ዝብል ኣዘራርባ ነይሩ። ዋ ሰበረ ዳ ከመይ ገይሩ እዚ ሰብ እዚ ኣብ ሓማስ እየን። እዚ ሰበረ መብዛሕትኡ ዝረአ ከዓ ኣብ ስራየ ኣብ ተባሃለሉ ከዓ መሊሶም ብፖሊዮ ዝብል ኣተሓሳስባ ወይ ፀለመ ጀሚሮም። ዝኾነ ይኹን ግን ብዙሕ እንተበሉ ከልቢ ይነብሕ ገመል ከዓ ጉዕዙ ይቅፅል ስለዝኾነ እንተነብሑ እንተሓሰቡ እንተተዛረቡ እንተኣፀለሙ ኣነ ንዓይ ዝፈልጥ ሰብ ስለ ዝበዝሕ ጥዑይ ድየ ሕሙም ድየ ስንኩል ድየ ፖልዮ ድየ ሰበረ ድየ ኣብዚ ብዙሕ ነገራት ክመፅእ ይኽእል እዩ። መብዛሕቶም እቶም ከምዚ ዘውሪ ሰባት ንፈልጦም ኢና። ገሊኦም ከም ፈተውቲ ዝመስሉ፣ ደለይቲ ፍትሒ ዝመስሉ፣ ደለይቲ ሓርነት ዝመስሉ ኣብ ጉድጓድ ተሰኪዖም ከምዚ ኣረጊት ተመን መርዚ ፂቕ ዝብሉ ፂቕ እናበሉ ፀለመታት ዝገብሩ ኣለው። ተጋደልቲ ገዳይም ተጋደልቲ ናይ ህዝባዊ ግንባር ዝነበሩ ምናልባት ኣስማቶም ሕጂ ኣብዚ እዋን እዚ ምጥቃስ ብዙሕ ኣይትልን እዩ፣ ግን ሃደምቲ እዮም። ዝሃደሙ ስዋኣት ረጊፆም ዝኸዱ መሻርፍ ገንዘብ ናይ ስዋኣት ናይ ተጋደልቲ ገንዘብ ሒዞም ዝሃደሙ ብረት ሒዞም ዝሃደሙ ሰባት ካብቲ ናቶም ዘሎ ድሕረ ባይታ ካብቲ ናቶም ዘሎ ሕማቅ ታሪክ ንምጉልባብ
ንዓይ ብከምዚ ኢሎም ክፀልሙ ብዙሕ ዝረኸብኩ ሓበሬታ ኣሎ። ግን ከምቲ ኣቀዲሞ ዝበልክዎ እንታይ እዩ፣ ፀላኢ ኩሉ ግዜ ፀላኢ ፀልሎ ቀባእ ስለ ዝኾነ ንዓይ ንረድም ሓደ ክቅርቡለይ ዝኽእሉ ክንዲ ቅንጣብ መርትዖ ከምዚ የለ። በዚ ኣጋጣሚ እዚ ክገልፀልኩም ይደሊ። ምናልባት ኣነ ኣብ ኤርትራ ዝነበር ኩሉ ግዜ ቀደም ብድሌተይ ተጋዲለ ስለ ፍትሒ፣ ስለ ናፅነት፣ ስለ ሓርነት ህወተይ ክውፊ ንሜዳ ወፂእ ከም ኩሎም መንእስያት ናይ ሰብዓታት ማለት እዩ። እንደገና ድሕሪ ናፅነት ከዓ ክሳብ ናፅነት ኣትየ ክሳብ ናፅነት ንድሕሪ ጠሚተ እውን ኣይፈልጥን። ምናልባት ብዙሓት ዝፈልጡም ሰባት ክህሉ ይኽእሉ። ኣብ ናፅነት ኣቲና እውን ሕጉስ ኣይነበርኩን። በቲ ሕጉስ ዘይነበርኩሉ ግዜ ከዓ ኣብ 1995 ካብቲ ስርዓት ህግደፍ ብድሌተይ ተጣይሰ ነጋዳይ ኮይነ ሰርሕ ነረ ነጋዳይ ኮይነ እጎይ ነረ ስድራ ቤተይ የዕቢ ነረ። እዚ ከምዚ እናተባሃለ ከሎ ከዓ እንታይ ዓይነት ንግዲ ከምዝነበረኒ ሰባት ምናልባት ትፈልጡ። ገለገለ ሰባት ኣብቲ ዝጠቕሶ እንታይ እዩ፣ ረድም ሓሪ በቃ ንግዲ ፈቲኑ ምኳኑ ምስ ኣበዮ ሰሪቁ ገንዘብ ምስ በዓል ሳምሶም ከይተረፈ ወዲ ቀሺ ዝነበረሉ ጉዳይ ኣብኡ ምትእሳር ስለ ዝነበሮ ካብኡ ካሃድም ናይ በዓል ሳምሶም ጉዳይ ምስ ተቐልዐ ንግዲ ምኳኑ ኣብይዎ ኮንትሮባንድ ምኳኑ ኣብይዎ ኢሃዲም ወፂኢካ ዝብሉ ነሮም። ግን ኣነ ወግዓዊ ነጋዳይ ሊቸንሳ ዝነበረኒ ኢምፖርት ኤክስፖርት ኣስመራ ዱባይ ዝመላለስ ዝነበርኩ ሰብ እየ። ሓደ ካልኣይ ነገር ብዙሓት ምሳይ ዝነግዱ ዝነበሩ ኣብ ተፈላለየ ኣብ ኡጋንዳን ኣብ ኣንጎላን ኣብ ዱባይን ኣለው ዝፈልጡንን ዝምስክሩለይን ማለት እዩ። እዚ ጥራይ ዘይኮነ እውን ምስኡ ተኣሳሲሩ ዝኸይድ ኣብ ባረንቱ ሓደ ምዕቡል ናይ ፎቶ ላቦራቶሪ ነይርኒ። እዚ ምናልባት ዋግኡ ክንደይ በፅሒ ፎቶ ላቦራቶሪ ነፍሶ ከፍ ሰብ ክግምቶ ዝኽእል እዩ። እዚ ንጃህራ ኣይኮነን ከምኡ ዝብለኩም ዘለኹ ብትክክል ነቲ ፀላእቲ ዝብልዎ ንዕኡ ንእሽተይ መልሲ ንምሃብ እዩ። ከም ካልእ እውን ኣብ ንኡስ ዞባ ናይ ጎኜ ባረንቱ መጎሎ ኣርባዕተ ንኡሳን ዞባታት ናይዚኣቶም ከዓ ብምልኦም ናይ ቢራ ምክፍፋል ልቸንሳ ዝነበረኒ ሰብ እየ። ቢራን ልስሉስ መስተን ኣልኮላዊ መስተን ከፋፍል ዝነበርኩ ሰብ እየ። በዓል ንብረት፣ በዓል ገዛ፣ በዓል መካይን እየ። እዚ ዓውለ ዝዛረበሉ ብዙሓት ሰባት ከዓ ዝፈልጡ ወይም ኣብዚ እውን ዘለኹም ትምስክርዎ ስለ ዝኾነ እዚ እዩ። ምናልባት ግን እንታይ እዩ ኣነ ተዛሪበ ይፈልጥኒ ብዛዕባ ነብሰይሲ ተዛሪበ ኣይፈልጥኒ። ብዙሓት ፀለመ የፀልሙ ብዙሓት ተፈላለዩ ኣብ ናተይ ህወት ፐርሰናል ህወተይ መፅኦም ዘይኮነ ነገራት ይዛረቡ፣ ሓሶት ይዛረቡ፣ ብዙሕ ነገራት ኣነ ተዛሪበ ኣይፈልጥኒ። ምክንያቱ እንታይ እዩ ኩሉ ግዜ እቲ ፈላጢካ እዩ ዝፈልጠካ ለኣምረካ ሰንቀብረካ ብሉ ትግረ እቲ ፈላጢካ ስለዝፈልጠካ ኣነ ሕጂ ካብኡ ተበጊሰ ኖኖ ኣይኮንኩን ኣነ ከምዚ እየ ነረ ኣብ ሜዳውን ከምዚ እየ ነረ ክወፅ ከለኩ ከምዚ ድክነት ኣይነበረን እዚ ኢለ ኣይፈልጥን። ኣብዝ ሓለፍኮ ግዜ ክንደይ ኣቅሪበ ኣለኹ ኣብዚ ላይፍ ፌስቡክ ኣቅሪበ ኣለኹ ኣብ ዩቱብ ኣትየ ኣቅሪበ ኣለኹ ኣብ ዝተፈላለዩ ናይ መራኸቢ ብዙሃን ኣቅሪበ ኣለኹ። ግን ብዛዕባ ናተይ ብዛዕባ ውልቃዊ ኩነታተይ ክከላኸል ኢለ ተዛሪበ ኣይፈልጥን። ምናልባት ግን ከምዚ ትሚልካ እንተኸትካ ትሚልካ ተበልካ ብዙሓት ብቀረባ ክተሃለሉ ዝኽእሉ ናይ ቀረባ ንፋስ መፅኡ ዘነቐንቆም ሰባት ስለ ዘይሰኣኑ ንዕኦም መልሲ ንምሃብ ተዘይኮይኑ እምበር ኣነ ክብርታተይ፣ መንነተይ፣ ጉዕዘይ፣ መንገደይ፣ ታሪኸይ ዝፈልጥ ንዓይ ዝፈልጡ ከዓ ብዙሓት ስለ ዘለው ብከምዚ ጥራየ ክውደእ ዝኽእል። ምክንያቱ ሃዲመ ይፈልጥ ሓስየ ይፈልጥ ንድሕሪት እውን ጠሚታ ኣይፈልጥን። ከም ኩሉ ኣብቲ ናይ ብረታዊ ቃልሲ ኣብ ቁራዕ ናይ እቶን ኣብ እቶን ናይ ብረታዊ ቃልሲ ተጠቢሱ ዝኣተወ ሰብ እየ። እዚ ክብለኩም ዝኽእል። ስለዚ እቶም ከምዚ ዓይነት መናፍሕ ዝነፍሑ ዘለው ከምቲ ዓንተ ዝበልክዎ ቀደም ዝበኽበኹ ኣብ ጉድጓድ ኮይኖም መርዝታት ፅቕ ክብሉ ዝውዕሉ እዚኣቶም ኣለው። ምናልባት ኣብቲ ዝነበረ ቃልሲ ህድማ ብዙሕ ዓይነት እዩ ኣይተሓዘለይ። ብዙሓት ካብ ቃልሲ ዝሃደምኩም ኣለኹም ብዝተፈላለየ ምክንያት፣ ገለ ብፍርሒ፣ ገለ ብግርጭት፣ ገለ ብባእሲ፣ ገለውም ተስፋ ብምቁራፅ እዚኢታት ኣሎ። እዚኦም ከምዚ ዓይነት ፀለመ ዝገብሩ ዘለው ግን ብፍርሒ ብተስፋ ምቁራፅ ገንዘብ መሻርፍ ናይ ተጋደልቲ ሒዞም ንተጋደልቲ ፀሞም ኣሕዲሮም ደፊኖም ስዋኣት ረጊፆም ዝሃደሙ ብረት ናይ ስዋኣት ከዓ ሒዞም ንሱዳን ዝኣተው ሰባት ኣለው ሓደ ሓደ። እዚኦም ኣዝዮም ሕማቃት ሰባት እዮም። ናይ ባሓቂ ናይ ኤርትራ ወይ ናይ ኤርትራዊ መንፈስ ዘይብሎም ሰባት እዮም። ብዝኾነ እዚ ኣብዚ ይኣክል ብዙሕ ግዜ ስለ ዝሰምዕ ዝነበርኩ ከምኡ ዝተፈላለዩ ከዓ ስለ ዝመፅእ ፀለመታት ነዚ ከም መእተው ክጥቀመሉ ኢለ ከም ዝብል ዘለኹ ሕጂ ንኺድ ናብቲ ጉዳይና ጉዳይ ስለ ዘለና ከም ህዝቢ ከም ሃገራውያን እንታይ እንታይ ኢና ክንገብር ብከመይና ክንጓዓዝ
ክንሪኦ ፅቡቅ እዩ። ሕጂ እንታይ ና በፂሕና ዘለና ምናልባት ዳርጋ 30 ዓመት ዝገበረ ጉዕዞ ናይ ደንበ ፍትሒ ወይ ናይ ቃልሲ ኣሎ። እዚ ሓደ ማንም ሰብ ክክሕዶ ዘይክእል እዩ። ካብ 1991 ክሳብ ሕጂ 28 ዓመት ኮይኑ ኣሎ። 28 ዓመት ግን ተቃልሲ ኣንፃር ምልኪ ኣብ ደጊ ክካየድ ዝፀንሐ እዩ። ነዋሕቲ ዓመታት ተካይዶም እዮም። ነዚኦም ከምዚኦም ዝኣመሰሉ ጉዕዞ ከዓ ሓደ መድረክ ሓደ ደረጃ ክፍጠር ስለ ዘለዎ ኣብዚ ሕጂ ዘለና 2019 ነቲ ኩሉ ዝሕቆን ዝነበረ ዝተፈላለየ ዓመታት ዝኸይድ ዝነበረ ሕጂ እቲ ተፈቶ ፅዕዩ ልኻይን ብራሕን ዝፈላለየሉ ግዜ ይመፅእ ኣሎ። ስለዚ እቲ ናይ 30 ዓመት ጉዕዞ ናይ ህዝቢ ኤርትራ ንናፅነት ሓሊፉስ እንደገና ንሓርነት ከዓ 30 ወይ ልዕሊ 30 ዓመታት ከዓ ጉዕዞ ተኻይዱ ኣሎ ማለት እዩ። እዚ ኩላና ንፈልጦ ኣብ ዝተፈላለየ እዋን ነዚ ስርዓት እዚ እምቢ ብምባል ክካየድ ዝፀንሐ እዩ። ካብ ግዜ ናብ ግዜ ምናልባት ብከመይ ይኸይድ ነይሩ፣ እንታይ እንታይ ዕንቅፋታት ነይርዎ፣ እንታይ እንታይ ቡድሆታት ሰጊሩ መፅኡ ነዚ ኣብ ሓፂር ሰዓታት ወይ ኣብ ከምዚ ኣጋጣሚ ክትንተን ኣይከኣልን እዩ። ርእሱ ዝኸኣለ ተመክሮ ርእሱ ዝኸኣለ መፅሓፍ ስለዝኾነ ብግዜ ክትንተን ካልኦት ነዚ ብቀረባ እውን ዝከታተሎ ዝፈልጥዎን ኣብቲ ናይ ቅድሚ 25 28 ዓመታት ኣትሒዞም ዝቃለሱ ዝነበሩ ናይ ብሓቂ ኣርካናት ተጋደልቲ ነበር ናይ ተጋድሎ ሓርነት ኤርትራን ናይ ህዝባዊ ግንባር ሓርነት ኤርትራን ብዓብዩ ከዓ ህዝቢ ኤርትራ ክስንዶ ተስፋ ይገብር። ሕጂ ግ እንታይ እዩ እቲ ሕጂ ኣዝየ ኣነ ፀቂጠ ክዛረበሉ ደልየ ዘለኹ ኣብዚ እዋን እዚ ኣበናይ ደረጃ ኣበናይ ኩነታት ኣለና ዘለናያ ኩነታት ሕጂ ናይ የኣክል ግዜ የኣክል ይበሃል ኣሎ የኣክል ብውሽጢ የኣክል ብደገ እዚ ናይ የኣክል ብደገ ነዊሕ ዓመታት ከም ዝፀንሐ ክጠቀሶ ፀኒሐ ብፍላይ ብፍላይ ካብ ዝሓለፈ ናይ 6 ዓመት ወይ 7 ዓመት ከባቢታት እውን ዳርጋ ሓያል ዝኾነ ናህሪ ክመፅእ ፀኒሑ ኣብ ኤሮጳ ኣብ ሰሜን ኣሜሪካ ሓያለይ ሰላማዊ ሰልፍታት ሓያለይ ኣኼባታት ሓያለይ ዋዕላታት ክካየዱ ፀኒሖም ክሳብ ኣብ ኢትዮጵያ ዝካየድ ዝነበረ ዝተፈላለየ ዋዕላታትን ኣኼባታትን ክንሪኦ ፀኒሕና። እዚ እውን ብዘይ ውፅኢት ወይ ብዘይ ፍረ ኣይተረፈን ገለ ሓድጊ እናገደፈ ሓድጊ እናገደፈ ክኸይድ ፀኒሕ እዩ። ኩሉ እቲ ህዝቢ ኤርትራ ኣብ ደገ ክገብሩ ፀንሐ ቃልሲ ንፍትሒ ብዘይ ኣሰር ዝጠፍአ የለን ኣሰርን ዝተፈላለየ ስምብራትን እንዳሓደገ ክመፅ ፀኒሕ እዩ። ሕጂ ካብዚ ሕጂ በፂሕና ዘለና ደረጃታት በፂሕና። እቲ ሓደ ኣብዚ ብፍሉይነት ክጠቕሶ ዝኽእል እንታይ እዩ እቲ የኣክል ዝበሃል ዘሎ ኣብ ደገ ነዊሕ ዓመታት ዝገበረ ዓውሉ ዝዝረብ ዝነበረ መቓልሕ ናብ ውሽጢ ኤርትራ ምእታው እዚ ሓደ ዓብዪ ዓወት ተጓናፂፉ ከም ዘሎ በዚ ኣጋጣሚ እዚ ክጠቕሶ ይደሊ። ምክንያቱ ኣብ ውሽጢ ኤርትራ ካብ 2001 ዓመተ ምህረት ወይ ካብ 1998 ዓመተ ምህረት ኣትሒዙ ኣብ ኤርትራ ኣብ ዝነበርናሉ እቲ ይኣክል ኣብ ውሽጢ ገዛውቲ ኣብ ውሽጢ ዕፅው ገዛ ኣብ ውሽጢ ክሽነ እዩ ነይሩ። ኣብ ክሽነ ኮይንካ ኣብ ውሽጢ ዕፅው ገዛ ኮይንካ ይኣክል ትብል ነቲ ስርዓት ትቃወም ኩሉ ሰብኣይ ሰበይቱ ዓብ ንእሽተይ ነቲ ስርዓት ክቃወም ፀኒሑ ኣበይ ኮይኑ ኣብ ውሽጢ ገዝኡ ኮይኑ። ሕጂ ግን እቲ ኩሉ ክሕቆን ዝፀንሐ ኣብዚ ደረጃ ስለዝበፅሐ ኣብ ውሽጢ ኤርትራ ናይ የኣክል መልእኽቲ ይመሓላለፍ ኣሎ። እዚ ከዓ ኩላና ንሰምዖን ካብ ግዜ ናብ ግዜ ንከታተሎን ዘለና ጉዳይ እዩ። እዚ ናይ የኣክል መልእኽቲ ምናልባት ኣብዝሓለፈ ዓመት 2018 ዝጀመረ ኣብ ዝተፈላለዩ ናይ ከተማ ይኹን ናይ ገጠር ኣብያታት ዝፀንሐ እቲ ኣብያታት እናተደመረ ኣብዚ ሕጂ ንሪኦ ዘለና ደረጃታት በፂሑ ማለት እዩ። ብዙሕ እቲ ኣብያታት በብመዓልቱ ዝካየድ ዝነበረ በብግዚኡ በብወርሓቱ ዝካየድ ዝነበረ ተንቲንካ ዝውዳእ ኣይኮነ ናይ ዝተፈላለየ ጉጅለታት ክካየድ ዝፀንሐ ጉዳይ እዩ። ካብ ናይ ሓጂ ሙሳ ዝነበረ እምቢታ ናይ ሃገራዊ ኣገልግሎት ዝነበረ እምቢታ ኣብ ዝተፈላለየ እዋን ከንፀባረፅ ፀንሐ ናይ ውልቀ ሰባት እምቢታ ኣብዚ ደረጃ እዚ በፂሑ ሕጂ ከዓ እዚ ጥራይ ዘይኮነ እውን ኣብ ማእከል ኣስመራ እውን ሓደ ካብቶም ኣርካናት ጅግና ብርሃነ ኣብርሀ ብድሆ ኢሉ ኣብ ማእከል ኣስመራ ድምፁ ዘቃልሐን ብዙሕ ሞራልን ተስፋን ዝሃበን ሓደ ሓርበኛ ኤርትራዊ ዜጋ እዚ ከዓ ኩላና ሰሚዕና ኢና። እዚ ድምር ውፅኢት ናይቲ ነዊሕ ዓመታት ክካየድ ፀንሐ ኣንፃር ምልኪ ምዃኑ በዚ ኣጋጣሚ እዚ ክገልፆ ይደሊ። ከምዚ ኣብ ዘለናሉ ግዜ እንታይ እዩ ክኸውን ዝግብኦ? ምክንያቱ ሕጂ ኣብዝሓለፈ ዳርጋ ሓያለይ ነውፅታት እውን ፀኒሕ እዩ። እንታይ እቲ ነውፅታት ዝፀንሐ እቲ ቃልሲ ኣንፃር ምልኪ ክብለጠቕ ክብል ፀኒሕ እዩ። ኣብ ዝተፈላለየ ብፍላይ
ኣብዘን ዝሓለፈ ናይ 6-7 ዓመታት ኣዝዩ ኣብ ዝለዓለ ጥርዚ ዝበፅሓሉ ግዜ ነይሩ። ንኣብነት ናይ ጀነባ ሰላማዊ ሰልፊ ክሳብ 12,000 ልዕሊ 12,000 መንእስያት ዝተሳተፍዎ እዩ ነይሩ። ኩሉ ተጋዳላይ፣ ኩሉ ደላይ ፍትሒ፣ ኩሉ ሓርበኛ ዝተረኸበሉ ግዜ ነይሩ። ኣብዚ ከዓ እንታይ እዩ? ኣላይ ኣይረኸበን፣ መማእዘኒ ኣይረኸበን፣ ከማእዝኖ ዝኽእል ስለዘይረኸበ ኣብ መወዳእታ ክንሕዞ ንኽእል ነገራት ኣይነበረን። ብፍላይ ፍላይ ከዓ ብወገን ናይ ኢትዮጵያ እውን ዝነበረ ምልዓል ናይ መንእስያት ይኹን ካብ ዝተፈላለዩ ሃገራት ኣትዮም ኣብ ውሽጢ ኢትዮጵያ ክቃለሱ ዝደልዩ ዝነበሩ፣ እዚ ከዓ ሓደ ኣላይ ኣብ ደገ ኮይኑ ነዚ ከማእዝን ዝኽእል ሓይሊ ስለዘይነበረ ኩሉ እቲ ተበግሶን ተወፋይነትን ናይ መንእስያት ኣብ መደምደምታ ክበፅሕ ኣይከኣለን። እዚ ሓደ ካብቲ ኣብ ዝሓለፈ ዓመታት ንሕና ዘይተዓወትናሉ ወይ ንሕና ዝፈሸልናዮ ኩነታት እዩ። ስለዚ ሕጂ እውን ነዚ ዘሎ ኩነታት ፀላኣይ ከይምዝምዞ፣ ፀላኣይ መዝሚዙ ከይጠውዮ፣ ኣብ ናቱ ረብሓ ከይውዕሎ ከይጨውዮ፣ እዚ ኸ እንታይ ክግበር ዘለዎ? እዚ እውን ሓቢርና ክንዛረበሉን ኣብ ሓደ መደምደምታ ክንበፅሕን ኣዝዩ ኣገዳሲ እዩ። ኣብ ዝሓለፈ ግዜ ንእሽተይ ኣነ ከምኡ ዘቕረብኮ ጉዳይ ነይሩ። ምክንያቱ ኣነ ክመሪሕ እየ፣ ኣነ ኣብ ዓዲ ከእትወኩም እየ፣ ኣነ ሓርነት ከምፅኣልኩም እየ፣ ሰዓቡን ይዕሰሉኒ ዝብል ዝኾነ ይኹን ጉጅለን ውልቀሰብን ክመፅእ ትፅቢትና እዩ። ምክንያቱ ፀላኢ ኣለና። እቲ ፀላኢ ለይትን መዓልትን ኣይደቅስን እዩ ንዓና ንምጥፋእ፣ ንዓና ከዓ ኣብ ዝተፈላለየ እዋናት ንምንብርካኽ፣ ነዚ ቃልሲ በፂሕዎ ዘሎ ደረጃ ንቁልቁለት ገፅካ ናይ ምምላሱ እዚ ዘይበሃል ገንዘብን እዚ ዘይበሃል ስለያዊ መሓውርን ስለ ዘለዎ ልክ ከምቲ ንሕና ንጎዮ ዘለና ንስውን ልዕልና ይጎይ ኣሎ። ስለዚ ሕጂ ፀላኢ ትሚሉ ይሰዓር ዶ ኢሳያስ ወይ ህግደፍሲ ትሚሉስ ይፀንሓና ዶ ኮፍ ኢሉስ ይፅበየና ዶ? ንሕና ንመፀካ ኣለና፣ ተቐሪብና ኣለና፣ ብውሽጥን ብደገን ይኣክል ንብለካ ኣለና፣ ተኣለ ንብለካ ኣለና፣ ውፃእ ካብ ሃገር ንብለካ ኣለና ኢልና ንዛረብ ኢልና ዓውልና ከዓ ንጭርሕ ኣለና። ይፀንሕ ዶ? ንሱ ኮፍ ኢሉ ይፀንሕ ዶ? እንታይ ክገብር ይኽእል? ኢዱን እግሩን ተኣሲሩሲ ኢዱን እግሩን ኣጣሚሩ ክርእየና ክፅበየናስ ይኽእል ዶ? እዚ ሓደ ካብቲ ክንሓስበሉ ዝግባአና እዩ። ብፍላይ ብፍላይ ከዓ ነዚ ቃልሲ እዚ መሪሕ ኮንኩም ንቅድሚት ክስሕቦ ትኽእሉ መንእሰያት፣ ምሁራት፣ ናይ ብሓቂ በላሕቲ ሰባት ኣለኹም። ኣብ ከምዚ ዝኣመሰለ ግዜ ይህን ምህን ተባሂልና ሓደ መሰጋገሪ መንግስቲ ወይ ሓደ መሰጋገሪ ባይቶ ሕጂ ክንምስርት ኣለና። እዚ ዕድል እዚ እንድሕር ተመንጢሉ ህዝቢ ኤርትራ ኣኺልና እዩ ወዲእና ኢና። 4 ነጥቢ ድሕሪኡ ተቃዋማየ ድሕሪኡ ከምዚ እየ ክትብል መጥፍእ ግዜ ጥራይ እዩ። ድኳንካ ዓፂኻ ኣብ ካልእ ንግድካ ብካልእ ሸቐጥ ከምካ ጥራይ እዩ። ምክንያቱ ቅድሚ ሕጂ ተጨዊናና ንሕና ኣብ 1993 ዝተገብረ ናይ ተጋደልቲ ኣድማ ተጨውዩ፣ ብድሕሪኡ ዝመፀ ዝተፈላለየ ጉዳያት ኣንፃር ስርዓት ህግደፍ ተጨውዩ። ኣብዚ ቅድሚ ቅሩብ ዓመታት ከዓ ብስርሒት ፈርቶ ዝፍለጥ ብጀጋኑ ተጋደልቲ ብፍላይ ከዓ ብጅግና ወዲ ዓሊ ዝተጀመረ ምንቅስቃስ ተጨውዩ። እቶም ነዚ ኩሉ እዚ ዘካይዱ ዝነበሩ ዝውጥኑ ዝነበሩ ዝሓትቡ ዝነበሩ ዝተሓባበሩ ዝነበሩ ዝነበራ እዚ ኩሉ እዚ ከዓ ሓቂቂ እዩ። ስለዚ ኢሳያስ ተቋፃፂረዮ ባህላይ ነቲ ኩሉ ምንቅስቃስ ኣርጊአዮ ወይ ኣደስኪለዮ ወይ ኣሲረዮ ዝብል መደምደምታ ከም ዝበፅሐ ኩላትና ንሰምዖን ንከታተሎን ዝነበርና ጉዳይ እዩ። ሕጂ ኸ እንታይ ና ክንገብር? ኣብዚ ደረጃ እዚ በፂሕናሉ ዘለና ሕጂ እዚ ቃልሲ እዚ ከምቲ ዝሓለፈ ከይፈሽል፣ ከምቲ ዝሓለፈ ኣብ ሕማቅ ደረጃ ከይወድቕ እንታይ ና ክንገብር ንኽእል? ምናልባት ሕጂ ብስምዒት ክዝረብ ይከኣል እዩ። ብስምዒት ካብ ሓደ ግዜ እውን ንሰምዖ ዘለና ጉዳይ እዩ። ኣኺልዎ እዩ ሕጂ እዛ ዓመት እዚኣ 2019 ኣይወፃን እዩ። ኣብዛ ትመፅ ዘላ ጉንበት ሓደ ተኣምር ኣሎ፣ ሓደ ነገር ክንርኢ ኢና። ጉንበት ዓይናቱን እያ፣ እዚ ዓመት እዚኣ ዓይናቱን እያ። እዚ ከምዚ ካብ ዝበሃል ሓያላይ ዓመታት እዩ ኮይኑ ኣብዚ ሓለፈ ኣስመራ ኣብ ዝነበርናሉ ግዜ 2006 2007 8 ከይተረፈ ዝዝረብ ዝነበረ እዩ። ብዙሓት ሰባት ዝዛርብዎ ዝነበረ እዩ። ሕጂ እዚ ዓመት እዚኣ ዘመነ ዮሃንስ እያ ኣይሓልፋን እዩ፣ ዘመነ ማርቆስ እያ ኣይሓልፋን እዩ። እዚ እናተባህለ እዩ መፅኡ ኣብዚ ደረጃ ዝተበፂሑ ዘሎ ማለት እዩ። ካብቲ ሽዑ ክሳብ ሕጂ ኣነ ክሪኦ ከለኩ ክንዲ ዓመታት ኮይኑ ኣሎ። ካብቲ ንሕና ንሓስቦ ኮራርምቲ ወይ ኣስናን ናይ ህግደፍ ግን ወላ ሓንቲ ዓቃቢቶ እውን ዝሸረፈት ኣይኮነትን። ክሳብ ሕጂ እዚ ስርዓት እዚ ብኮራርምቱ ገይሩ ንዓና ክርግፀናን ክጥሕነና እንተዘይኮይኑ ንሕና ኣብ ርእሲኡ ዝኾነ ይኹን ስጉምቲ ክንወስድ ኣይከኣልና። ክንደይ ህዝቢ ጠፊኡ ኣሎ ኣብ ውሽጢ እዚ ዓመታት እዚ? ክንደይ ሰባት ተኣሲሮም ኣለው? ክንደይ ሰባት ተቐጥቂጦም? ክንደይ ሰባት ተረሺኖም ኣለው?
ብግሃትን ብስውርን ክንደይ ሰባት ከ ብዝተፈላለየ መንገዲ ሓቂቆም ኣለው ኣበይ ከም ዘለው ዘይፍለጡ ንሕና ክንታይ ገይርና ንሓደ ካብቶም ኣዝዮም መርዛማት ዝበሃሉ ዘለው ናይ ስርዓት ህግደፍ ወከልቲ ወይ መራሕቲ ዝበሃሉ ንሓደ ሰብን ክንቀትል ንሓደ ሰብን ክንኣስር ንሓደ ሰብን ክንውግን ኣይከኣልና ስለዚ ሕጂ እውን እዚ ዕድል እዚ ከየምልጠና እዚ ተረኪቡ ዘሎ ብውሽጥን ብደገን ብድሆ እዚ ስርዓት እዚ ከይጨውዮ ኣብ ረብሑ ከይውዕል እንታይ ኢና ክንገብር ንክእል ክንጎይ ይግባኣልና እዚ ምናልባት ብዙሓት ለባማት ብዙሓት ምሁራት ብዙሓት ከዓ ኣዝኹም ሃገራውያን ንሃገር ክትመርሑ ትኽእሉ ንህዝቢ ከተማእዝኑ ትኽእሉ ከም ዘለኹም ይኣምን እየ ካብዚ ተበጊስና እምበር እንታይ ኢና ክንገብር ዘለና ግዜ ኣዝዩ ንዓና ወርቂ እዩ ምክንያቱ ስርዓት እዚ ከመይ ገይሩ ይጎይ ኣሎ ክንሪኦ ፀኒሕና ኢና ስርዓት ናይ ኢትዮጵያ ከካይዶ ዝፀንሐ ከመይ ዝኣመሰለ ዝምድና እዩ እንታይ ዝኣመሰለ ጉያ ጉያ እዩ ኣዝዩ ሸበትበት ፅኒሕ እዩ ስለዚ ንሕና ነዚ ሸበትበት እዚ ነዚ ኣካይዳ እዚ ኣብ ግምት ብምእታው ክሳብ ሕጂ እውን እዚ ሓድሽ ዓመት ካብ ዝጅምር 2019 ኣርባዕተ ወርሒ ኮይኑ ኣብ ኣርባዕተ ወርሒ ምንም ኣይተገብረን ወርሒ ሓሙሽተ ወርሒ ሽዱሽተ ወርሒ ሸውዓተ ወርሒ ሸሞንተ እውን ክመፃ እያን ኣብዘን ዝመፃ ዘሎ ኣዋርሒ ሓንቲ ነገር እንድሕር ዘይገርና ግን እስያስ ብዙሕ ነገራት ክገብር እዩ ነዚ ቃልሲ እዚ ዝተፈላለየ ኣሲድ ኣእትዩ ክሕቅቁ ክፍትን እዩ ጉዳይ ህዝቢ እዩ ጉዳይ ህዝቢ መማእዘን እንድሕር ዘይረኪቡ መሪሕነት እንድሕር ዘይረኪቡ ነዚ ብትክክል ገይሩ ክመርሕ ዝኽእል ኣብ ዓዲ ክእትወና ዝኽእል ሰብ ወይ ጉጅለ ወይ ባይቶ እንድሕር ዘይተመስሪቱ ኣለበይ ደርሺ ኣኪልና ቅድሚ ሕጂ ከምኡ ገይሮም ዝጠፍኡ ብዙሓት ቃልስታት ኣሎ ብዓብኢ ሶራ ፍልስጥኤም ንዓና ኣብነት እዩ ንሕና ካብ ፍልስጥኤም ክንከውንና እንድሕሪ ከምዚ ክንገብር ዘይክእልና ሕጂ ተዋዳዲብና ነዚ ጉዳይ እዚ መድረክ ክንቅይሮ እንድሕር ዘይንክእል ኮይና ንሕና መወዳእታ ኢድና ክንህብ ኢና ማለት እዩ ክውዳእ እዩ ጉዳይ ናይ ኤርትራ ናይ ኤርትራ ጉዳይ ክውዳእ እዩ ከምዚ ሕጂ ሒዝዋ ዘሎ ከዓ ኣግሂዶ ነጊርና እዩ መንገዱ ብትክክል ኣጋሊፅዎ እዩ እዚ ሕጂ መፅያ ዘላ ናይ ኢትዮጵያ ኩነታት ከዓ ንኤርትራ ናብ ኢትዮጵያ ናይ ምምላሳ መስርሕ ከዓ ተጀሚሩ ኣሎ ብስውር ዘይኮነ ቀደም ብስውር ነይሩ ሕጂ ግን ብጋህድ እዩ ስለዚ እዚ ደረጃ እዚ ኣብ ሓደ ናይ ይኣክል ግዜ ጥራይ ጠጠው ከይበለና ድሕሪ ይኣክል እንታይ ክንገብር ኣለና ይኣክል ከምዝክብሎ ዝፀናሕኩ ብዙሕ ናይ ይኣክል ግዜ ሓሊፉ ካብ 2001 ምእሳር ናይ ጉጅለ 15 ዝነበረ ተቃውሞታት እቲ ተቃውሞታት ግን ስለ ዝርእዎ ካብ ግዜ ናብ ግዜ ሰባት እናጨውካ እናፅባእካ እናቀንፀልካ ብስሚዲ ብፀድፊ ብካሊእ እናገበርካ ሰባት ናይ ምጥፋእ ስጉምቲ ሕጂ እውን ሓደ ነገር ክምህ ዝኽእል እዩ ካብዛ ዘለዋ መዋጥር ንምውፃእ ሓደ ነገር ክምህ ዝኽእል እዩ ዋላ ብዛዕባ ቅዋም ድዩ ዋላ ብዛዕባ እሱራት ድዩ ዋላ ብዛዕባ ዝምድናታት ምስ ኢትዮጵያ ዘሎ ድዩ ሓደ ነገር ክምህ ዝኽእል እዩ መሰጋገሪ ኢንፊዥን ክገዝእ ይኽእል እዩ ግዜ ክዕድግ ይኽእል እዩ ልክ ከምታ ናይ 1993 ናይ ተጋደልቲ ኣድማ ዝነበረት ኣድማ ኮይና ኔርና ኣብኡ ተጋደልቲ ከዓ ንእስያስን ንኩሎም ቶም ኣባላት ፖለቲካዊ ፅሕፈትን ከካብ ገዛኦም ኣምፂ ኣብ ችቸሮ ኣምፂዎ ብዘይ ጃኬት ይመፅእ ሽዑ እስያስ ኮፍ ኢሉ እዚኣ ከዓ ምድህላል እምበኣር እዚ ጉዳይ እዚ ክሳብ ክንዲዚ ካብ በፅሐ ንሕና ኣብታ ባንኪ ዝተረፋ 6,000,000 ዝኮና ኣለዋ እዘን 6,000,000 እዚአን ፅባሕ ንጎ ክንማቐለን ኢና ኢሉ ፅባሕ ንጎ ክንማቐለ ኢልና ጠቂዒታ ጠቂዒ ተጋዳል ፅባሕ ንጎ ስልቲ ክመፀና እዩ ተባሂሉ መናብሮና ክፍታሕ እዩ ሽግርና ክፍታሕ እዩ ሓርነት ፅባሕ ከነስተንፍስ ኢና ዝበሃል መፅኡ ማለት እዩ ኣብዚ ምድህላል ተገይሩ እዚ ምድህላል እዚ ከዓ እንታይ ወሊድ ርኢና እያ ብድሕሪ ዝመፀ ኩናት ናይ ባድሜ ሓደ ካብቲ መሕቢኢ ናይ እስያስ መናዊሒ ዕድመ ናይ እስያስ ዝመፅኡ እንደገና ከዓ ምእሳር ናይ ጉጅላ 15 መፅኡ ኣብ ከምዚ ዝኣመሰለ ጉዳይ ከዓ እቲ ኣብ ደገ ዘሎ ኣብ ዲያስፖራ ዘሎ ደላይ ፍትሒ ተቃላሳይ ዝበሃል ጉጅለን ውልቀሰብን ከም ደቂ ዛግራ ፋሕ ብትን ዝበለ ኣረኣያ እዩ ዘለዎ ፋሕ ብትን ዝበለ ገለ ነዚ ስርዓት ብሓይሊ ክንኣልዩ ኣለና ምክንያቱ ንዓና ብሓይሊ ክጭፍልቀና ሓስብ ስለ ዘሎ ንሕና ከዓ ብሓይሊ ክንኣልዩ ኣለና ኣብ ዝኮነ ይኹን ጉዳይ ዝበሃል ኣረኣያ ኣሎ ኣነውን ከምኡ ኣረኣያ ንስርዓት እስያስ ብሰላማዊ መንገዲ ብልዝብ ብዝኮነ ይኹን ጉዳይ ክንኣልዩ ኣይንክእል ኢና እስያስ ሰላማዊ ዝበሃል ነገር ኣይፈልን ብሓይልን ብቅንፀላን ብከምኡ ዓብዩ ኣብዚ ዘጉሄኒ ኣብዚ ዘተሓሳስበኒ ኣብዚ ሓለፈ ዓመታት ከምዚ ኢላ ኣነ ክዛረብ ከለኹ ወይ ከምዚ ኢልና ክንዛረብ ከሎና ገለ ኣርካናት ኢልካ ተሓስቦም ዓበይት ኢልካ ተሓስቦም ሃገር ክመርሑ ኢልካ ተሓስቦም ኖ ጎነፅ ኣያደልን እዩ ጎነፅ ዝበሃል ከይተስምዑና ቶግ ዝበሃል ኣብ ኤርትራ ክንሰማዕ ኣይንደልን ኢና መን ንመን ክቀትል ንሕና ብሰላማዊ ዝኮነ መንገዲ ነስርዓ እዚ ክንኣልዮ ኢና ተፀበ ኢና
እዚ ከዓ ነቲ ደንበ ተቃውሞ ዝነበሮ ሓያል ብሎኒታት እቲ ኩሉ ብሎኒ ፈቲሖሞ እቲ ጎማ ዘለቅለቅ ከም ዝብል እታ ማኪና ብዘይ ጎማ ከም ትኸይድ ገረ መወዳእታ ኣለዉ ካ ክሳብ ሕጂ ክሳብ ሕጂ ካ ኣለው ዓብሎም እኳ ኣይዛረቡ እምበሪ እቲ ሰላማዊ መንገዲ ዝበሃል ዝረግፅሉን ክሳብ ሕጂ እውን ንዕኡ ኣብኡ ኣሚኖም ዝኮተ ከዓ ሰባት ኣለው ከመይ ጌርካ ካ ሰላማዊ ቃልሲ ምስ እስያስ ከመይ ጌርካ ካ ኣብ ሓደ ጠረጴዛ ምስ እስያስ ኮፍ ኢልካ ክትዛርብ ሰላማዊ ዝበሃል ምስ እስያስ የለን ብጀካ ጎነፃውን ምትሕንናቅን ንእስያስ ሒዝካ ብሕጊ ኣብ ፍርዲ ምቅራቡ ከምዚ ሕጂ ዝበሃል ዘሎ ሓዝሓዚ ዝበሃል ዘሎ ሓዝሓዚ ኢልካ ንእስያስ በቲ ኩሉ ዝገበሮ ገበናት ተሓታቲ ምኳኑ ኣብ ቅድሚ ሕጊ ተተታሒዙ ተዘይተታሒዙ ከዓ ምቅባፅ እዚ ሓደ ካብቲ ህዝቢ ኤርትራ ሎሚ ተበግስሉ ዘሎ ጉዳይ እዩ ባዕሉ እኳ ይበሲሉ ዘሎ እዚ ጉዳይ እዚ ነዚ ዘብሰለ ዝኮነ ይኹን መሪሕነት ነዚ ዝወደበ ዝኮነ ይኹን መሪሕነት የለን ባዕሉ ግን በሲሉ ህዝቢ ኤርትራ ብውሽጥን ብደገን ካብቲ ፀንሖ መከራን ኣደራዕን ምረት ናይቲ ሂወትን ተበጊሱ ህዝቢ ኤርትራ ይኣክል ኢሉ እዚ ይኣክል እዚ ከዓ ጀጋኑ መንእስያት ኣበጊሶሞ በዓል ዳዋ ካልኦት ዝተፈላለዩ ምስኡ ዝጓዓዙውን ብዙሓት ኣበጊሶሞ ኣብ ዘረጀ እዚ ከዓ በዚሑ እቲ ይኣክል ከዓ መቃልሑ ኣብ ውሽጢ ኤርትራ ተሰሚዑ እዚ ሓደ ካብቲ ኣብዚ እዋን እዚ ህዝቢ ኤርትራ ተዓዊትሉ ዘሎ ጉዳይ እዩ ስለዚ ኣብዚ እዋን እዚ ኣፈርክቡ ዝብሎ ዘሎ ከዓነ መፀዋዕታ ኣቅርብ ኣለኹ ነቶም ሃገር ክትመርሑ ትኽእሉ ምሁራት ነቶም ሃገር ክትመርሑ ትኽእሉ ደቂ ሃገር ዜጋታት ነቶም ህዝቢ ከተማእዝኑ ትኽእሉ በላሕቲ ሰባት ነቶም መንእሰያት ተስፋ ንገብረልኩም ሞተር ዝኾንኩም ናይ ሕብረተሰብ መፀዋዕታ ይቅርብ ኣለኹ ምክንያቱ እዚ ኩሉ ዝተኸያደ ቃልሲ እዚ ኩሉ ዝተኸፍለ መስዋእቲ እዚ ኩሉ ዝተኸፍለ ድኻምን ገንዘብን ብላሽ ከይከውን ከምቲ ፃመው ለከንቱ ዝበሎ ከምኡ ከይከውን ህዝቢ ኤርትራ ዋጋ ከፊ ኢሉ ልዕሊ 65,000 መስዋእቲ ከፊ ኢሉ እንደገና ከዓ ኣብዚ እስያስ ዘባርዖ ኩናት ናይ ባድመ ልዕሊ 4,000 መንእሰያት በራውር ደቂ ህዝቢ ከፊ ኢሉ ብላሽ ከይከውን ባሕርና ከይውረስ ሃገርና ከይውረስ ክብርታትና ከይጠፍእ ታሪክና ከይድምሰስ ኣብዚ እዋን ዝምባርታ የድሉ ሕጂ የድልሎ ምትእኽኸብ ተኣኻኺብካ ሓደ መርሃ ሃገራዊ ሕንፃፃት ምሕንፃፅ ሓደ ንሃገር ዝውክል ካብ ኩሉ ዝተዋፅአ ብኣውራጃታትን ሃይማኖትን ፆታታትን ኣብ ግምት ዘእተወ ሓደ ምትእኽኸብ ክግበር ክኽእል ኣሎ ተበግሶ ዝወስድ ሰብ የለን ክሳብ ዚ ሰዓት እዚ ብትሕምትሕም ዝሰምዖ ጉዳያት ኣሎ ብታሕቲሕቲ ከዓ ዝካየድ ነገራት ኣሎ ኣብ ከምዚኣ ኣኼባላ ኣብ ከምዚኣ ዋዕላላ ከምዚኣ ክገብሩ እዮም ከምዚኣ ክገብሩ እዮም ከምዚኣ ክገብሩ እዮም ቀደም ብትሕምትሕም ብሕብእ ሕብእ ተሓሊፉ ግዜ ህግደፍ ህግደፍ ዓውሉ ዘይዛረብ ብታሕቲሕቲ ዝኸይድ እዩ ካብቲ ቀደም ዝነበረ ሰልፊ ናይ ህዝባዊ ግንባር ኣትሒዝካ ክሳብ ሕጂ ዘሎ ኣብ ህግደፍ ኣካይዳ ወግዓዊ ኣካይዳ ኣብ ህግደፍ የለን ዓውልካ ምዝራብ ኣብ ሚድያ ወፂኢካ ንህዝቢ ምሕባር ኣብ ህግደፍ የለን እዚ ኩሉ ኣብ መንጎ ኢትዮጵያን ኤርትራን ክግበር ዝፀንሐ ላዕልን ታሕትን ሕኸኽን ክሓከካ ህዝቢ ኤርትራ ብካልኦት ቴሌቭዥናት ብካልኦት ሚድያታት እዩ ዝሰምዑ እምበር ካብ ህግደፍ ዝኾነ ይኹን ሓበሬታ ኣይረኸበን ሕጂ እውን እዚ ኣብ ደገ ክመርሕ ኢልና ንፅበዮ ዘለና ወይ ክረጊ ኢልና ንፅበዮ ዘለና ጉዳይ ብሕድእ ሕድእ ተሓቢእካ ንዓኻ ዝመስሉ ሰባት ፀዊዕካ ንዓኻ ዝሰምዑ ሰባት ፀዊዕካ እካላን ወዲ እካላን ወዲ እካላን ካብ ከምዚ ካብ ከምዚ ኢልካ ዝግበር ዘሎ ከዓ እዚ ከዓ ብላሽ ፅባሕ ነገር እንደገና ካልእ ዘይተፈጀረ ቡምባ ወይ ዘይተፈጀረ ፈንጂ ምትካል ብትኽክለኛ ዝኾነ መንገዲ ግን ከምዚ ሕጂ ዝዝረብን ዝሕሰብን ዘሎ ኣብ ዝተፈላለየ እዋን ምናልባት ብደረጃ ሃገር ነፍሲ ወከፍ ሃገር ኣብ ኤሮጳ እንደገና ብደረጃ ኤሮጳ ብደረጃ ሃገር ኣብ ካናዳ እንደገና ካ ብደረጃ ሃገር ኣብ ኣሜሪካ ብደረጃ ኣህጉር ናይ ኣፍሪቃ ወከልቲ ናይ ህዝቢ ኤርትራ ዝምረፀሉ ሰዓት ሕጂ ኣብ ሰዓት እዚ ክኸውን ዘሎ ካብ ሕጂ ሓሊፍና ግን ኣርባዕተ ወርሒ ኣልዒልና ኣሎ ኣለና እቲ ዝኸይድ ዘሎ ከዓ ፀላኢናትም ኢሉ ኣይርእየን እዩ ፀላኢና ካ ልዕልየና ይጎይሎ ንሱ ብሓምሻይ መርሻ ይጎይሎ ንሕና ብክንደይ ማርሻና ክንጎይ ዝግባአልና እዚ እውን ሓደ ካብቲ ክንሓስቦን ክነስተውዕሎን ልቢ ጌርና እውን ኣቃልቦ ክንገብረሉን ዝግባአልና ጉዳይ ሕጂ እዩ ምክንያቱ ሕጂ እውን ከይምንጠል እዚ ጉዕዞ ሕጂ እውን ከይምእዘን ናብ ካልእ ዘይተደለየ ደረጃታት ከይወድቕ ምክንያቱ ኢሳያስ ዓቅሉ ምፀበበቶ ብክሳዱ ምስ ዘተሓዘ
قبائنا هيقدف نغفى يلب تسعة أربعة نسوي زيها غصب حجاز نحاته عقل مسوى بهزبي مستناوسي أب أخيباتات أب سمينارات هزبي فتحي خنقس مسج النقو بزعبا ناسا غازيتاتات بزعبا فري برس بزعبا فري سبيتش كولز مسمسي موداتا نزغول زخصاورو سلازي كالا ديموكراسي بالا بوزن مسيو كعقرقرو مسجمري كينات نيبا دمها شرطي دولي او تحابي خاصة بجسنية حجغة حجون حدا نقر كمهزن عمو غللي بزعات نايكي مهندسات اللو نايكي مخرت اللو ناي كفاءات عم مخرت ناي تفاءات عم مخرتي الله نسبوق زم مخر أبي سياس أبغى نسياس يلا نسون نسبوق سل زي تعدى كل تروسو تتحساسو وتمنقدو تقعزو كله نخفاءات نتفاءات سل استعدى له حجها نزوج دايزي أبز منقد زوج سوي خيد الله سل زي أنت إنا هنقبر زقبالنا كن مخر كن زارب حشوك كن بحال أجد دازيو كهوا حليفنا أجن حجي نزغول زت بس يحزلو نزغول زخام تدخيم زلو أبلاش نتحرك هيدو نزبي أرتلنا يبحكي أمو داتا تايتانيك كوينو أبحري أوك أنس كاتي تاريخ ناي إرتراويان تاريخ ناي تايتانيك كواني مالتي سلازي إذا سلازي خواني حجم بار نحنا أبزو أوانزي زد لين نادلو هاقر أو دول إذا هاقر أو دول تساوعيت أبستفال عليو حج خيبر كغلال لغو سنحالي زي بحالو عيق إذا سلازي خواني مسكمزي بمتسسار منالبات وتقزي حجي نسمعو زلنا منالبات نيسياس نحنا انتينا خم فردو نيسياس منال بات كفرز غير حدا هاجراوي بيت فردي يلن ابدياسبورا زقومي نزي خمسة دا مثلا قديه زمرمرون يلن منال بات هابز حلفه قديه ترينا بزحة قارستي نزي جهسات انس ارسواوي مثلا زنبرة زك علوسن لعل تحت زبلوزن اور بعين حقي كيلا ثسبات زغروا قديه نرجن نيسياس انتينا خم فردو نحنا أبدياس وراء الناس انتينا خم فردو انتينا خلب كفرد نحنا هزبينا كم فردون مسألة لنا كم تنسون عناز فرد النازلو عناز أثر النازلو عناز رشين النازلو نتاري خزبي ارتراز بالاشون زم مراسحون زلو نحنا ون لكع كم زي حجي تجمير زلو يا أكل تراي ديك وانا حزو بحال الله حزو نيسياس كبب نيسياس حزو بحال الله سلازي كم تي أبستفال لي هاقرات نسمعو أب تلفزيونات نعزبه قال يا جبن زجبر سبات أنت جبن زجبر هو بغيلاتنا حقي زرزر بغيلاتنا حقي تزرزرو حادثة شو عتة جبنات عشرة جبنات عشرة جبنات ثلاثة جبنات ويل عليو كله ويغل أب كم زد عمسلة جبنات تزرزرو ها تسب نايموت مغزعتي ناي حلفة ما أسرتي ولا ود حمسة ود سس عمت كلهم كل التميت عمت ويس لستميت عمت كاي فرد دس أنحلن عسرت عمت هذا مقارن ناتفلتس سلستميت عمت كبدت نايت جبنيو سلزي نيسياس انتين هم فردون إحنا نيسياس انتين تايلنا هم فردون نيسياس انتين تايل جبنات نيسياس من ألبات سبحان قهون قا كزرزر سلزلوا من سوون فلتو سلزلوا هزبون فلتو سلزلوا نيسياس جبنات سمع عسينا نسمسوا سلمت حج سبتي من إيسياس حجون إحنا حزن إيسياس إلا ملخ زين محلل سلزي حجي كم تأوش تهاجرون كباب بازو بهذا الله حزن زو بهذا الله من إيسي بفلاي أوش تهاجر زلخان إيسياس حزن كبابو نيسياس كم تي أبز حلف أوان ذري خيو ناي ليبيا مرحي أب قدنا تاتاوس يمشف شفوا كمو أب قدنا تاتاوس يخشف شفوا أما يا بشاول أفنيا تراتات دوم جحجح كم زبل قبر من إسي ولده نعخا إذا ما لختزي نعخا أب بركات السنف الزلخة ود عسراتات ود سلاساتات ود أربعاتات عامتات زلخة نعخا إذا ما لكتيو بفلاي أوش هاجر زلخة بتري أب إتكا تمن أب قرخاي تمن أب قرخالو تمن أب قربيت كالو ثمن أبغى زغلو نزل ثمن زي انتهى خد فرضو حزم بارجي حزو ساعة سل داخله أوجت إرتراز اللغة من إسي أوجت إرتراز اللغة عتق حيلي حزو زد حزو مهنيات خمسة كل سنة حوجي تجبناتنا إسياس زر كادو دايكونا من ألبات نحق خيلات أصبحن قوخ أربو
جبنات نيسياس دحر قريب بس كندي يخون جبنات نيسياس كندي كندي لنا خنصب صبا انت عيتنا نيسياس جبنات وي انت عيتنا نيسياس كابد سلفوا لعمت كساب حجي من هالبات مصحف اخلو دخون بزحات جبنني تات رينا بزحات تفالا ليو مرحت سلاس عمت اربع عمت عسر عمت صنع سبات تفالا ليو رينا جبناتهم جن كم زون تزرجرو اي سمعنا نيسياس جبنات جن تاين تايني نحق غيلاتات نعم يخوضم سلازي انا بعقمي ابزي زحلفكو برتاو قاسن ابزي حجي زلخو ناي دم بفتحي قاسن بناتي غمغم كغمغم خلقو منالبات ناي اسياس غبنات انا صبصي بخودو اي كيلني ناي حق سبع ايكونكون ناي حق مهورك ايكونكون مغنياتو اب ناي غبن غداي كمصو خلقو كلهم تم ناي حق خيلاتات نتي نمانم سب زي الرأيو نقرات ساتم يريوه سلازي آني منالبات ني إسياس اتن كندقن دي إله كغل سنزغل تن عبيت نقرات حده ما انتي ام نوويح قزيه ني إرتران اب إتيوبيا خمال لس إلو سلازو فره ازي حاد خابتي زعابيه قبنيو منالبات ابز حالف اوان تزاراريبنا بوزيح قزيه قلتنا سيحيفنا اكيبنا آني باعغمي زلني ريتو غليصه منالبات حجي كن مزيو مهنياتو حقي ابزي غزيا حسوت كوينا خطر راس لزغل اسياس الاخ ناي هايله سلاسيو اسياس الاخ ناي ايثيوبيايو اسياس ابقانيو اتيو مستفالو لي سبع سلطانات ناي ايثيوبيا يراخب نيرو قدمون تزريبو كايزي قدم ابشحن شعه تبيتن 73 عامه مرت انا ذكرني تغادلت تغادلو حارنت ارترا ولا مرحمنت تغادل حارنت ارترا بزعبازي عاوي لو مزارو نير اسياس ابقنيو اتيو اسياس مساسرات كاسا تراهيو ايلام يزارو نير غن حسوت بحال نير حزب حسوت بلو نير تغادلتين هاي لا شعب يا حسوت بلو نير ابسفال علي وانات ولا ناي وكزاغر اخيبات ازنورو لو غزي تحاتيتهم تفال علي سبات بعل براغي تحاتيتهم بعل قالو تحاتيتهم حسوت مهانو يزغلز نير ازغا حد خابت زعبي غبن لوخ ايتيوبيا هوينو سلاز وفر بدحريون سفالا لي قنصلاته تقدمي تقنصلا اسياس زكاده قنصلان ابراهام تولدي ابعلا ابعلا ابراهام تولدي كاب جبهه توفليو 11 12 رسو ابعلا مستعقبه ومستحابه اسياس كاني مفلايناي ابراهام تولدي مسمعي مسيو ابعلا جن ابراهام تولدي مرحيناي قداناي كلاي وغن حزب حاجتات كوين خص سلازيدلي ن ابراهام تولدي قدم كونصلو ابوتان ابراهام تولدي اقوف كون سلازلو ن ابراهام تولدي كونصيرو ن ابراهام تولدي ات مسراتنا حزب حاجتات ات امن خرنا عنا حزب حاجتات زنبر سلاز غنصله اسياس بموت قصعلو حزون اسياس امبارز بحال دلهم زي حزون اسياس غبنات سلازي ودا حزو سلازي مفلاي ن حزب حاجتات مبحثنا حزب حالتات رايد يكون بدحري زمصه ناي سفر على سبات قنصلاتات قنصلا ناي شحن شعته 173 قنصلا ناي شحن شعته 176 كا ايرسعنينا منالبات بزح سبات ابزي حد حده كيري خلوه يكزر كله وا ازي سكرس علو ناي 73 ناي 76 ناي 75 ابراهام تولد كومو زول سبات علو ابز دم بفتحون علو قلقل فريات فريات نربت بقع عند حرميتاتو حالي حلو بقع لام عند حرميتاتو بعلا بوتاتنا ابيا صديفة ابيا تقيميا ابيا ميتا عرما وي قربتا اسرا اللو ديو ايدو كسونيو حانت بقع عند حرطفياتو بعلا بقع ايدو كسونيو اسرا خير اخبه ازي اوم اف سبعان سلسن اف سبعان شدشتن ناس انتي لهم زوفرو نصحات مهورات ارتراويان بنا اسياس ودي سقنصلو إسياس جبنينيا سلزو غني كتحاز اللو إسياس سلزي من إسيا وش تحاقر زلخا النسات إركان إسياس حازو حازو كببو حج حازو كالليل آيكونا زون سوازياتهم ولد اللووم إحواتا اللووم أكوتاتا اللووم حابوتاتا اللووم أموتاتا اللووم زعب يخا ريما اللووم إتناي كربا بيتسوبون بزعب هزوم سوازياتهم تسوي ام ابي تسوي ام بخمي تسوي ام زفلطم سبون يلا حدا خابتي ابز حلف اوان زنبر غزي منالبات تغدا لاي هايله ولتسن سيادر بزعبا موسى تسفا ميكال كغلس كله سو موسى ايلو غليس نيرو
ምክንያቱ ሙሴ ስው እዩ ካልኦት ምስዋዕት እዮም ኩሎም ቶም ዝጠፉ ብኢሳያስ ዝጠፉ ኣብዚ ቅንፅላ ኣብ ዝነበረሉ ግዜ ኢሳያስ ጠበንጃ ኣውፅኡ ጥይት ኣሕሊፉ ለጉሙ ንዝኾነ ይኹን ተጋዳላይ ወይ ንዝኾነ ይኹን ሰብ ኣይቀንፀለን ኣይተኮሰን ሰባት እናገበረ ግን ብደም እናለኸየ ኣፃብዕቶም ንሰባት ኣብ ገበን ከም ዘእትዉ ገይርዎም እዞም ክሳብ ሕጂ ኢሳያስ ወይ ሞት ዝብሉ ዘለዉ ብዝለዓለ ደረጃ ከዓ ስንነኺሶም ምስ ኢሳያስ ኣንፃር ህዝቢ ኤርትራ ዝቃረሱ ዘለዉ እሞ ከዓ ኤርትራውያን ኩሎም እዚኦም ብደም ዝተለኸዩ ሰባት እዮም ስለዚ ንሕና ከመይ ጌርና ንርስዖም 73 ዝተቆንፀሉ ሰባት ሰብ እኳ እዮም 76 ዝጠፉ ምሁራት ከመይ ጌርና ኢና ንርስዖም እዞም ሰባት እዚኦም ምናልባት ኣታ መንእሰይ ወለዶ ኣታ ድሕሪት ዘለኸ ናይ ወዲ 20 ዓመት ወይ ወዲ 30 ዓመት በዓል መን እዮም እዞም ሰባት እዚኣቶም ውን ምጥቃሶም ኣገዳሲ ስለዝኾነ እዞም ሰባት እዚኣቶም ንእግረ መንገድና ክንጠቕሶም ክንዝክሮም ሽምዓ ክንውላዓሎም ብታሪኮም ክንሕበን ኣይሞቱን ኣለዉ ንሕና እውን ሕጂ ነዚ ስርዓት እዚ ንምቕታል ንእስያስ ንምሓዝ ንምገስ ኣለና ኢልና ተሓቢልና መታ ክንዛረብ ንስኻ መንእሰይ ወለዶ እውን ክትሕበን ሓቦታትካ ኣኮታትካ እዮም ኣሞታትካ እውን ኣለዉ ሓትነታትካ እውን ኣለዉ ስለዚ እዞም ሰባት እዚኣቶም በዓል መን እዮም ኢልና ክንዛረብ እንድሕር ኮይንና ኣነ ዝፈልጦም ዘይፈልጦምን ኣለዉ ካብዚኦም ዝተቆንፀሉ ሰባት እቶም ዘይፈልጦም ኣይፈልጦምን የክብለኩም እየ እቶም ብኣካል ዝፈልጦም ሰባት ከዓ ኣይፈልጦም የክብለኩም እየ ኣብዚ ከዓ ኣለዉ ሰባት እና ሰባት እናሃለዉ ኣብዚ ክሕሱ ኣይክእልኒ ኣነ ዘይፈልጦ እፈልጦ እየ ኣይብልኒ እየ ስለዚ ዮሃንስ ስባቱ ሙሴ ተስፋ ሚካኤል ታረቀ ይሕደጎ ዶክተር ርእሶም ኣበራሽ መልከ ኣፈወርቂ ተኽሉ ሃብተ ስላሴ ገብረ መድህን ሃብተ ኺዳነ ጎሪላ ደሃብ ተስፋ ፅየን እዚኦም እቶም ኣብ 1973 ናይ ለውጢ ምንቅስቃስ ዝገበሩ ብሽም መንካዕ ዝተረሸኑ ብኢሳያስ ኢሳያስ ተሓታቲ ስለዝኾነ መንእሰይ እምበር ንኢሳያስ ሓዞ ንኢሳያስ ትሕዘሉ ንኢሳያስ ከዓ ተኽብበሉ ንኢሳያስ ትጭፍጭፈሉ ሰዓት ሕጂ እዩ ኣሕዋትካ ቀቲሉ ኣቦታትካ ቀቲሉ ኣያታትካ ቀቲሉ ደቂ ሃገርካን መራሕትካን ቀቲሉ ኢሳያስ ደቂ ሽክሓድር ክሳብ ሕጂ ኣዝዩ ዘሕፍር እዩ ኣብ 73 76 ብጠቕላላ ዘቕርቦ ዘለኹ ደበሳይ ገብረ ስላሴ ኣነ ዝፈልጦ ተወልደ እየብ ኣነ ዝፈልጦ ጎይቶም በርሀ ብፃይ ኣነ ዝፈልጦ ዶክተር እየብ ገብረውሉ ኣነ ዝፈልጦ መሓሪ ግርማፅያን ኣነ ዝፈልጦ ገብረ ሚካኤል መሓረዝጋ ኣነ ዝፈልጦ ሃይለ ጀብሃ ኣነ ዝፈልጦ ኪዳነ ኣብቶ ኣነ ዝፈልጦ ፍሳሓየ ኪዳነ ጀርመን ኣፀቢቐ ኣነ ዝፈልጦ ሃይለ ሃንሶም ኣፀቢቐ ዝፈልጦ ገብረ ኣምላኽ ኢሳቅ ኣፀቢቐ ዝፈልጦ ብፍላይ እዞም ሰባት እዚኣቶም ሃይለ ሃንሶም ፍሳሓ ጀርመን ገብረ ኣምላኽ እዚኦም ምሳይ ንሕክምና ኣብ ዓደን ከይዶም ዝነበሩ ሰባት እዮም ኣብ ዓደን ካብ ዓደን ተመሊሶም ኣነ ንሕክምና ካይሮ ቀፂለ ኣብ ካይሮ ተሓኪመ ዝመፀኮ 1977 ዓመት ካ ፀኒሐ ብ ካይሮ እዚ ሕጂ ብፖሊዮ ዝብልዎ ዘለዉ ህዝባዊ ጉንባር ፖሊዮ ዝሓመመ ጋስራይ ዝሓመመ ጥባኣት ግዝወፃቶ ክሕክምን ንየመንን ንዓደንን ንካይሮን ክሰድድ ኣይኮነን ስለዚ ትቐንዲ ካብዚኣቶም ከዓኒ ምሳይ መጓዓዝተይ ክሳብ ካይሮ ምሳይ ዝነበረ ኣብ ሓደ ሙስተሽፋል ኦርማን ብሓንሳብ ዝነበርና ዶክተርና ዶክተር እስማዒል ዝበሃል ፍሳሓየ ኪዳነ ጀርመን እዩ ጀርመን ኣብ መንካዕ እዩ ነይሩ ካብ መንካዕ ወፂኡ ተጋዳላይ ኮይኑ ኣብ ግንባራት ከይዱ እግሩ ተሓምሽሹ ብሓንሳብ ከዓ ጀሶ ጌርና ኣብ ማእከል ሓደ ሕክምና ነርና ምስ ፍሳሓየ ኪዳነ ጀርመን ስለዚ ነዞም ሰባት እዚኣቶም ዝቀተለን ነዞም ሰባት እዚኣቶም ዝበልዐን ኢሳያስ ክተሓዝ ኣለዎ መዓስ ሕጂ ንኢሳያስ ሓዞ ኣታ መንእሰይ ሓዞ መንእሰይ ሃገርካ ከይ ትጠፍእ ሕጂ ንኢሳያስ ክበቦ ከቢብካ ንኢሳያስ ስጉምቲ ክወስደሉ ዝግባእካ ሰዓት ሕጂ መንእሰይ ሓዞ ንኢሳያስ እዚኦም እቶም ሽዑ ዝተቆንፀሉ ኤርትራውያን እዮም ብዛዕባ እዚኦም ከዓ ክንሓትት ኢና ኣብዚ ዝወዓሉ ኣብዚ ምርሻን እዚ ኣብዚ ምቕንፃል እዚ ዝወዓሉ ኤርትራውያን እንድሕር ኣለዉ ኮይኖም ከዓ ብሕጊ ክሕተት እዮም ሰብ ብሰብ ተቐቲሉ ጋር ነብሲ ይኸፍል ይቕሬታ ሓቲቱ ከዓኒ ኩሉ ምሕረት ይግበረሉ ጓልን ጋርን ዝበሃል ኣሎ ምናልባት ህዝብና ይቕረ ባህላይ ስለዝኾነ ኣቐዲምና እውን ብዙሕ ተዘራሪብና ኣነ ብዙሕ ግዜ ተዛሪበሉ ኩሉ ኣብ ህዝባዊ ጉንባር ዝነበረ ኣብ መሪሕ ተራ ዝነበረ ኣብ ዝተፈላለየ ገበናት ብሰንኪ ኢሳያስ ዝጠዓለ ሰብ ኣብ ደገን ኣብ ውሽጥን ዘለካ ይቕሬታ ንህዝብካ ሓቲትካ ተናሳሕ ማጨሎት ተሓፀብ ሕጂ ግዜ ኣለካ ሕጂ ተናሳሕ
إسياس عب جبنا أتيو كان بره حوات كاخد قتل حوات كاخد رشين دليت وإعلام ما يبلك جنت حبيو خيد الله كله تقول بيبقى بحدا وجه تقول بيبقى تخيد الله عب دقل لك حوات كاخد قتلك تقدل تزقتلك زرشينك زرشينك بدم حسبك عب دقل لك تناس حجي حجي تناس حجي عب زي حجي زلو حز حز زبهاد الله يأكل زبهاد الله عب زي مرحنا مريح كان عب عدين عب يرثر أتونا كنت مريح كم تخل تمكرهم زلك بقعدكم زلك كان فلجة كنت مرحنا أنت خون كاجن تناسح هو تناسح كي تناسح كا أكيدني كم تأبط هتنازلون تايو متعت كت كي تناسح دم بزان كت كي تكاتم مسح ويعتكل زان كت كي تكاتم مسح زلوا بقى عتكل زان دابز لهم كي تقيه من بر أبط هذا نخوم ينزلوا عتكل زان كت كي تمسح سلام تاين قدم ما يبلون يوم مسبوزي حريتها متعت كت كي تكاتم مسح عصو فقرت سلزل أنا يرس عصو حج قات تناسحوا تناسحوا مرحنا كي تناسحكم مسانا كم وحش كت كودوجن نفلتكم على نلليكم على صباحنا قاس ماتكم بس وعنا خان من سيك النجري أوش يرثر زلها نيسياس حلو زلها أنت جبنا إني أزن بركاب بيسياس كاني دم كاب جبنا استقال كان استحسب كان تناسح حزن إيسياس حنا فدا إزي نحنا نسبيك هذا لنا استفالة لو يسوى كاب جزيش عند شعات بيتين سبع سلستن كساب عزنا بعد مزن بره إيسياس ما يمرشان تزاز كاب مرحب رجعنا لعلي كرشين تزاز زحلفة دفرم كا زرشن که هدف که هست بدرشن که سوال. ابزون بزحت منی سهات تو فولت او گذاه تعلق. اب هاگر او اغلب گلش زنوار کم، اب بعد من زنوار کم، کبابی ام حجر زنوار کم، ششبی زنوار کم، شلالو زنوار کم، اب سفلا لی اوان گنبار بوری زنوار کم. تو فولت او کندی سهات ایم ترشینم، کندی منی سهی ترشینم. میگویل که تفیکا، کوبلیل که. امس قبل که گندو زنوت و تو ولن حد هاگر او منی سهی. تزحزني من أربعة خمسة أربعة جزيرة سمع كون تاني راح هذا خمسة أبز خمسة دعم سلسلة زنورو تساعد فت زنورو هاجر أقول قلت هذا حلفين هذا سحبو تيجي كأتولو تيجي كأتولو كأتلويلو مستقر بس أتا أنا كل التحواتي تسوي أمي ملوا كل التحواتي تسوي أم سامي محواتي منيرم كل التحواتي تسوي أمي ملوا نسم كهاد مخلو وميتهم خلو إلو بوزنو تقيتاتي ليلو نعين مسكري كم زيام دعم سوري سوات هاللونا تخاب كل زقرم نحادي سب صباح كل مرعوها نحادي سب صباح عدمل لنا أب عدمينا مسا صباح مسحا لنا أم مسحنا مسا تولنبر صباح كتموتيها صباح كترشاني خادو تبلاها نسب سب ودي سب قايب حسب وامو كما خمز دعم سوري إسياس قبرو قبنات زغلزي أب عسب أخيبا أب زنورو لقزينا يكفلو سراويت خافتم عاوز نوري أنا سمع زلقو قال سبات نصب حيث كريشون مخانم ستنقي روم نيرو بمرحلة مسارعهم صباح مع التقومي كريشون يقوم تبايلهم كريشون خلوه سابت أخي بقى خمسة أمك فيلم مالو موصيب ولا من أبي قص أمك هادم يقولينهم واحد تبلك سماي لا تقتبل كمدري يلا بتيا خا بحرية بين قص أمك هادمو تزكرم تزكرم نقدر كويو أبت أخي بحجي إذن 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 نيرو زهادمكم نيركم ميوق زبالكم نيركم ندحل تأماتكم نيركم نسخاتكم قاعد صباح سقوم تخصوا دركم إسكا حافلوا عبين لكم سكي نفلتكم سلزلنا إسكا حافلوا لهم تمرح كل سرعي كلهم حافلة سبري يوم صباح نقول خرشان يوم ويمشيت خرشان يوم نقول لهم سحب سحب عبيلهم أبحاد قاس غيدهم نقول لهم رشيلهم إذي إسياس زحلفو زفرمم دم زلخيهم بتزاز نه ایسیاس زمان سعی کردیم. سلزی ایسیاس حج خط حذلو حذو نی ایسیاس حذو نی ایسیاس حذو تامان ایسی حذو. دهر سلفان تای طرفان. انتای خطر فن نداره حج. خطر فن نزخ زغل نگر قائلن. زی طرف فن نگر قائلن. ابری سینا عطفی اینا قائل. بستفال علی من قدر کرک. عطفی اینا. بتویت مودا عبی واهز بیارتره. بسمی بسمی مودا عبی واهز بیارتره. ابتقان دامیلوتی. مدهانی تنها اکی زفری گروها نهزی ارتباط به منشورات گروها و دیو که هدم در خوکم رشینو آسیرکم کتکت وارشینو زغلو هزبی زغلو تفیز زغلو هزبی کلو حمّت زملته کلو کاتی زملته کلو نسکل از وسای کنده سب که حمّش سب نه ارتباط گیم کل تا سبات ویسلس سبات موتو کل تا ویسلس سبات کای وسوم
ብከምዚ ህዝቢ ኤርትራ ዝጓዓዝ ዘሎ። ስለዚ ኣታ መንእሰይ ኣታ ውሽጢ ኤርትራ ዘለካ ኣታ ተሰኪምካዮ ዘለካ ጠበንጃ ንእሳያስ ሓዞ ሕጂ ሰዓትካ ሓዞ ኣብዛ ሰዓት እዚኣ ንእሳያስ ንድሕር ዘይሒዝካዮ ክንጠፊ ኢና ኩላትና። ምክንያቱ ሕጂ እያ ጭራ ንብረሓዝ ንድሕር ሒዝካ ኸ ኣይትፈኑ ነግፈረግ እንድሕርሉ ግን ከጥፋእካ እዩ። እዚ ሓደ ካብቲ ኢሳያስ ብገበን ዝሕተተሉ ጉዳይ እዩ። ስለዚ ከምዚ ዝኣመሰለ ገበን ዝገበረ ኢሳያስ እንታይ እዩ 73/76 ጥራይ ኣይኮነን ንተጋደልቲ ንክንደይ ተጋደልቲ ንክንደይ ሓለፍቲ ዝነበሩ ገሊኦም ዝሓለፉ መቃብሪ ሓርበኛታት ዝተቀብሩ ኣለው ንፈልጦም። ገሊኦም ክሳብ ሕጂ ኣብ ውሽጢ ኤርትራ ኣለው፣ ገሊኦም ካብ ደገ ኣለው ደም ዝተለኽዩ ኣብ ገበናት ዝውዓሉ። እዚ ከዓ ንሰብ ኣብ ገበናት ናይ ምውዓል ገበን ስለዝኮነ በዚ ገበን እዚ ከዓ ኢሳያስ ተሓታቲ ምኳኑ ኩላና ንፈልጦ ጉዳይ እዩ። ካብ ሜዳ ኤርትራ ትሒዙ ዝነበረ ጉዳይ እዩ። ኢሳያስ ሽሙ ንኸልዕል ዝገብሮ ዝነበረ ዝተፈላለየ ምትላላት እዚ ኢሳያስ እውን ብገበን ተሓታት እዩ። ኣብ ርእሲኡ እቲ ናይ ኣብ ውሽጢ ህዝባዊ ግንባር ዘፍርዮ ቫይረስ እቲ ቫይረስ ሓደገኛ ቫይረስ ኮይኑ ኣብዚ ደረጃ ዝሰዕሪሩ መብፅሑ ኢሳያስ በዚ ዘፍርዮ ቫይረስ እውን ተሓታት እዩ። እንታይ እቲ ቫይረስ መጀመርታ ንሱ ተዓቢ ቫይረስ እዩ። ካልኦት ግን ብተንኮልን ብሜላን ገይሩ ነቶም ኩሎም ደቀ ባትን ሃገራውያንን እናፀፅየን እናርሓቀን ንሱ ኣብ ዝለዓለ ጥርዚ ንክበፅሕ እቶም ክሳብ ሕጂ ምስ ዘለው በዓል ማንከይ ነዞም ሰባት እዚኣቶም ኣብ ሓላፍነት ኣምፅኡ ኣባላት ሰልፊ ገይሩ ኣባላት ማእከላይ ሽማግለ ገይሩ ነዚኣቶም ገበርትን ሓደግትን ከም ዝኮኑ ገይሩ ብድሕሪኡ ከዓ ኣብ ጉባኤ ናይ ናቕፋ 1994 እዞም ሰባት እዚኣቶም ሓደኦም ናይ ፖለቲካ ሓደ ናይ ቁጠባ ሓደ ከ ናይ ውዳቤ ናይ ውዳቤ እኳ ጠፊኡ ጠፊኡ ኣሎ እሱን ገዛ ርእሱ እውን ዓብደላ ጃብር እዚኦም ሰባት እዚኣቶም ግን እቶም ቀንዲ መጓዓዝቲ ኢሉ ንኩሉ ወደባት እናገለለ ነዞም ሰባት እዚኣቶም ቫይረስ ናይ ህዝቢ ኤርትራ ገይሩ ስለዝፈጠሮም በዚ ገበና እዚ ከዓ ተሓታት እዩ። እዚ ኩሉ እዚ ቀሊል ጉዳይ ስለዘይኮነ ኢሳያስ ክተሓዝ ኣለዎ፣ ኢሳያስ ስጉምቲ ክወሰደ ኣሎ። ኢሳያስ ሕጂ ምስ ከምዚ ዝኣመሰለ ጉዳይ ኢሳያስ ኣብ ዝሓለፈ ግዜ ዝገበሮ ጉዳያት እንድሕር ደሚርናን ኣስተውዒልና ንርኢናዮ መወዳእታ የብሉን። ምክንያቱ ካልእ መዛረቢ ካ የብልና ንሕጂ ንሕ ንዛረበሉ ጉዳይ ብዛዕባ ካልኦት ናይ ጎራብትና ሃገራት ምዝራብ ሰዓት እዩ። ናይ ሱዳን እንታይ ኣሎ፣ ናይ ኢትዮጵያ እንታይ ኣሎ፣ ናይ ጅቡቲ እንታይ ኣሎ ክንዛረበሉ ፅቡቅ። ምስ ከምኡ ዝኸይድ ግን ኣብ ዝተፈላለየ እዋን እቲ ንዓና ንነዊሕ ዓመታት ዝረገፀናን ዝደስቕናን ንናትና ህዝቢ ዘጥፈአን ኣርካናትና ዘጥፈአን ኢሳያስ ክተሓዝ ኣለዎ። ስለዚ መንእሰይ ሓዞ ምዚ ሕጂ ይኣክል ጥራይ ዘይኮነ ሓዞ ሓዞ ኣብ ውሽጢ ሃገር ሓዞ ሓዞ ዝብል ጭርሖ ክቃልሓ ኣለዎ። ሓዞ ከዓ ብትክክል ነቲ ገበነኛ ክተሓዝ ኣለዎ። እዚ ጥራይ ዘይኮነ ኢሳያስ ኣብ ዝሓለፈ እዋን ዝገበሮ እንታይ እዩ? ጭውያ ኣብ ዝተፈላለየ እዋን እንተጋደልቲ ቅንፀላን ተጋደልቲ ቅንፀላን ስንኩላን 1994 ስንኩላን ካብ ማይ ሓባር መነባብሮ ከፊኢና መሰልና ይተሓለወልና ንሕና ምእንቲ ሓርነት እሰንከልና ኢና ኢሎም ምስ መፁ ከዓ እዚ ኢሳያስ እውን ብናይ ተጋደልቲ ስንኩላን ምርሻን ብሕጊ ተሓታት እዩ። ገበነኛ ስለዝኮነ ኢሳያስ ክተሓዝ ኣለዎ፣ ኢሳያስ ክፍረድ ኣለዎ። እዚ ጥራይ ዘይኮነ ካልእ ዝተፈላለየ ኣዋጃት ንህዝቢ ኤርትራ ዘጥፍእ ኣዋጃት ዝኣወጆ ኢሳያስ ብገበን ተሓታት እዩ። ገበናት ናይ ኢሳያስ ፀብፂብካ ዝውዳእ ኣይኮነን። ሓደ ካብቲ ኣዋጃት ኣዋጅ ሃገራዊ ኣገልግሎት እዩ። ኣዋጅ ሃገራዊ ኣገልግሎት ከዓ ጉልባብ እዩ። ሃገራዊ ኣገልግሎት ግቡእ ናይ ነፍሲ ወከፍ ሰብ እዩ። ሓደ ክንዲ ሰብ ዝኣኸለ ትምህርቱ ዝወደአ ሃገራዊ ኣገልግሎት ክገብር ንህዝቡና ሃገሮም ከገልግል ፅቡቅ እዩ፣ ሰናይ ስነ ምግባር እዩ። ናይ ኢሳያስ ኣዋጅ ሃገራዊ ኣገልግሎት ግን ኣብ ነዊሕ ግዜ ነቲ መንእሰይ ኣላሽ ኣቢልካ ንምጉሓፉን ንምድርባይን ስለዝኮነ ናይ 18 ኣዋርሒ ዝተባሃለ 18 ዓመት ልዕሊ 18 ዓመት ልዕሊ ይኸይዱ እቲ ሃገራዊ ኣገልግሎት ኢሉ ዝኸደ ኣብ ሃገራዊ ኣገልግሎት ዝኸደ ወዲ 20 ዓመት ወዲ 40 ዓመት ኮይኑ በሪሑ ሸይቡ ሓዳር የብሉን ቆልዑት የብሉ። ኢሳያስ በዚ ዝፈጠሮ ግልያነት ገበነኛ ስለዝኮነ ክትሓዝ ኣብ ሕጊ ቅርብ ኣለዎ። ስለዚ መንእሰይ ሓዞ መዓስ ሕጂ? እዚ ሓደ ካብቲ ኢሳያስ ዝገበሮ ኣዝዩ ኣብ ራሲ ናይ ሃገር ዝፈፀመ እዩ። ምዝ ተታሓዙ ዝኸይድ ንዓና ክፈርድ ንህዝቢ ኤርትራ ከርዕድ ብፍላይ ከዓኒ
ነቶም ክቆሞ ዝኽእሉ ዝበሃሉ መሪሕነት ናይ ህዝባዊ ግንባር ክርዕ ዝኽእል ከዓ ፍሉይ ቤት ፍርዲ ኣውጁ፣ ፍሉይ ቤት ፍርዲ ኣውጁ። ንዓና ከጥፋኣና እኳ ፍሉይ ቤት ፍርዲ ንሕና ካ ንዑ ከነጥፍእ ፍሉይ ቤት ፍርዲ ክንእውጅ ኣለና። ሞት ናይ እስያስ፣ ጥፋት ናይ እስያስ፣ ምትሓዝ ናይ እስያስ ሕጂ ክንእውጅ ኣለና። ንሕና ባጊዕ ኣይኮንና ትሚልና ንሽየጥ ትሚልና ንጉተት ትሚልና ከዓ ክሳድና ክሳብ እቲ ካራ ዝዓልቦ ትሚልና ክንፅበ ደምና ክፈስስ ከምዚ ክንፅበይ ንክእልና። ንእስያስ ንሕና እውን ክንሕዞ ኣለና፣ ንሕና እውን ክንፈርዶ ኣለና። ንእስያስ ሕጂ ፅባሕ ዘይኮነ ሕጂ ክንሕዞ ክንጭፍጭፎ ደሙ ከዓ ኣብ ፈኛቱራ ማይ ኣባሻውል ክፈስስ ኣለ። ኣብ ውሽጢ ዘለካ ህዝቢ ኤርትራ ብጠቕላላ እስያስ ንምሓዝ ሕጂ ተበገስ። ሰዓትካ ሕጂ ምኳና ኣነ በዚ ኣጋጣሚ እዚ ክገልፀልካ ደሊ ምስ ናይ ፍሉይ ቤት ፍርዲ ካልእ ዝተኣወጀ ምፍራስ ናይ ኣውራጃታት ህዝቢ ኤርትራ ብኣውራጃታቱ ኮሪዑ ዝነብር እዩ። ሓማስን ኣከሎ ግዛይ ሰራያ ሰንሒት ሳሕል ባርካ ስምሃር ደንከልያ ሳሕል እዚ ኩሉ እዚ ህዝቢ ኤርትራ ኮሪዑ ዝነብረሉ እዚ ከዓ እቲ ሕመረት ሃገራውነት ኣብ ውሽጢ ስለ ዘሎ ነቲ ኣብ ውሽጢ ዘሎ ሕመረት ናይ ሃገራውነት ንምብታን ነቲ ምምሕዳር ናይ ኣውራጃ በቲኑ ብዞባታት ዝበሃል ኣምፅኡ ዞባታት ገይርዎ እዚ ከዓ ኩላና ዝርእናዮን ዝተዓዘብናየን እዩ። ምክንያቱ ንሓደ ወዲ ደንከልያ ወዲ ደንከል ክትብሎን ንሓደ ወዲ ሰማሃር ከዓ ወዲ ሰማሃር ክትብሎን ወዲ ሰሜናዊ ቀይሕ ባሕርን ወዲ ደቡባዊ ቀይሕ ባሕርን ክትብሎን ነንበይን እዩ። ነቲ ወዲ ኣከሎ ግዛይ ወዲ ኣከሎ ግዛይ፣ ነቲ ወዲ ሰራያ ወዲ ሰራያ ክትብሎ እምበር ወዲ ዞባ ደቡብ፣ ነቲ ወዲ ሓማሴን ወዲ ዞባ ማእከል ክትብሎ የለን። እቲ ሃገራውነት ዝበሃል ኤርትራውነት ኣብ የለን። ወዲ ሓማሴን ሓማሴና ኢካ ክትብሎ ከለካ ግን ኣብ ውሽጢ እቲ ሓማሴን ኤርትራ ኣሎ፣ ኣብ ውሽጢ እቲ ኣከሎ ግዛይ ኤርትራ ኣሎ፣ ኣብ ውሽጢ ሰራይ ኣከሎ ግዛይ ኤርትራ ኣሎ፣ ኣብ ውሽጢ ሳሕል ኤርትራ ኣሎ። እዚ ሓደ ካብቲ ኣዝዩ ሓደገኛ ጉዳይ ዝገበሮ ስለዝኮነ እስያስ በዚ ገበንዚ ኣዝዩ ተሓታት ስለዝኮነ መንእሰይ ኣብ ውሽጢ ኤርትራ ዘለካ ዓብን ንእሽቶን ሎሚ ንእስያስ ሓዞ ናይ ገበን ተሓታት ስለዝኮነ እስያስ ክትሓዝ ኣለዎ፣ እስያስ ክጭፍጨፍ ኣለዎ፣ እስያስ ሕጂ ስጉምቲ ክውሰድ ኣሎ። ምናልባት ኣብ ዝሓለፈ እዋን ኣነ ተዛሪበሉ ኣነ ምባል ፅቡቅ ኣይኮነን ተዛሪበሉ ቅድሚ 6-7 ዓመት ፅሒፈሉ እስያስ ስጉምቲ ክውሰደሎ ኣለዎ ክሳብ ኣብቲ ኣነ ዝፅሕፎ ዝነበርኩ ትልምን ዘርኢ ክርታት ኣብቲ ቀጭ ሕርሙ ዝበሃል ብረት ከይተረፈ ስኢለ ቀጭ ሕርሙ ኣዋዲደ እስያስ ብቀጭ ሕርሙ ክርከብ ኣለዎ። ቀጭ ሕርሙ ንእስያስ ኢለ ሕጂ እውን ቀጭ ሕርሙ ሕጂ ግን መፅያ ኩላ ሕጂ መፅያ እቶም ዘይኣምኑ ዝነበሩ ኣሚኖም፣ እቶም ዝቃወሙ ዝነበሩ ንእስያስ ምጥፋእ ሕጂ ኣሚኖም። እዚ ክርኢ ምብቃዒ ከዓ ዓብይ ዓወት ምዃኑ በዛ ኣጋጣሚ እዚ ክገልፆ ደሊ ምስ ከምኡ ተኣሳሲሩ ዝኸይድ ማ እዚ ናይ ጭውያ ምፍራስ ኣውራጃታት ኢልናዮ ምዕፃዊ ዩኒቨርሲቲ ኢልናዮ ሓንቲ ዩኒቨርሲቲ ዝነበረ ዩኒቨርሲቲ ዝዓፅያ ካልእ ጭውያ ሃንቀውታ ህዝቢ ህዝቢ ኤርትራ ዝነበሮ ሓርነትን ባህግን ዝኽሉ ዝተጨውዩ ኣብ ጓሓፍ ተደርብዩ ዝኣመነ ብሴፍ ዝኸሓደ ብሴፍ ኮይኑ እዚ ከዓ በዚ እስያስ ብገበን ተሓታት ስለዝኮነ እስያስ ተሓታቲ ክትሓዝን እስያስ ክርስትያን ኣለዎ። ሰዓቱ ሕጂ እያ። ከምዚ ኢልካ ዓውልካ ምዝራብ ሰዓት እዩ። ብታሓታሓቲ ኮይንካ ካልእ ኮይንካ ወይ እዚ ዘረባ እዚ ፅቡቅ ኣይኮነን፣ እዚ ዲፕሎማሲ ኣይኮነን፣ ፕሮቶኮላዊ ዘረባ ኣይኮነን፣ ገለመለ ኣይኮነን። ፕሮቶኮል ክንሕሉ ካልእ ፖለቲካ ክንሕሉ ካልእ ገለ ክንሕሉ መወዳእታ ክንጠፍ ኢና። ስለዚ ንእስያስ ሓዞ መንእሰይ ሕጂካ ንመንእሰያት ንእስያስ ክትሕዞ ዝግባእካ እዚ ኩሉ እዚ ዝገበሮ ኩናት ምስ የመን ስለምንታይ ዘየድሊ ኩናት ምስ የመን ብገፈፍቲ ዓሳዶ ብገለዶ ተባሂሉ መፅኡ እንደገና ኣብ መወዳእታ ምስሓ ምስ መፀ ከዓ እታ ናይ ኤርትራ ላዕላዊት ሃገር ላዕላዊት ደሴት ዝነበረት ሓንሽ በቲ ኣህጉራዊ ቤት ፍርዲ ንየመን ተበይና እስያስ ዝገበረ እዩ። ጠንቂ እስያስ ምስ የመን ዝወልዖ ኩናት ሓንሽ ከሲርና ሓንሽ ዝቁር ከሲርና እዚ ኣብ ታሪክ ናይ ጥልያን ኣብ ታሪክ ናይ እንግሊዝ ኣብ ታሪክ ናይ ሃይለ ስላሴ ሓንሽ ናይ ኤርትራ ልኡላዊ መሬት ምዃኑ ዘረጋግፅ ሰነዳት ኣሎ። ብሰንኪ እስያስ ዝፀሓተሮ ኩናት ግን ኣህጉራዊ ቤት ፍርዲ ናብ የመን በይንዎ። እቲ ብይን ከዓ ናይ መወዳእታ እዩ። እግባይ ዘይበሃሎ ተፈሪሙ ወይ ልኡላዊ መሬት ኤርትራ ልኡላዊ ደሴታት ኤርትራ
ብሰንኪ ናይ ኢሳያስ ናብ የመን ምኻዱ ኢሳያስ በዝ ገበንዚ ተሓታት እዩ ልዑላውነትና ናብ የመን ከይዱ እዚ ኢሳያስ ዝውዕሉ ስለ ዝኾነ ሕጂ ድሕሪ ኢሳያስ ክምለሰሉ ዝኽእል መንገዲ ኣሎ ድየለ ንናይ ሕጊ ዒላታት ክገድፎም ካልእ ጉዳይ ምስ ሱዳን ዝነበረ ኩናት ንዝክሮ ኢና ምትእትታው ኣብ በዓል ኮንጎ ዝነበረ ንዝክሮ ኢና እዚ ኩሉ ንኣሽቱ ንኣሽቱ ዝነበረ ኩሉ ተደሚሩ ተደማሚሩ ንሱ ጥራይ ዘይኮነ ኤርትራ እውን ማእከል ናይ ተቃወምቲ ውድባት ማእከል ናይ ተቃወምቲ ውድባት ከም ጠላዕ ካርታ ንምሓዝ ናይ ሱዳን ትሽዓተ ውድባት ነይረን ክሳብ ራሻይዳ ማለት እዩ ብረት ዓጢቆም ኣብ ኤርትራ ነይሮም ሃይኮታ ነይሩ ብፅሕፈቶም ክሳብ ናይ ደቡብ ሱዳን ተቃወምቲ ክሳብ ናይ ዳርፉር ተቃወምቲ ኣብ ኣስመራ በዓል ሰላም ሆቴል ኣብ በዓል ኒያላ ሆቴል ደቂ ሰብ ነይሮም ተቃወምቲ ናይ ሶማል እዞም ሕጂ ክሳብ ሕጂ ንህዝቢ ሶማል ዘሰቂዩ ዘለዉ ኣልሸባብ መሰረቶም ኣብ ኤርትራን መስራት እኦም ከዓ ኢሳያስን ምንባሩ ኩላትና ንፈልጡ ሓቂ መስራት እኦም ስእዩ ምክንያቱ ኣይነበሩን ኣልሸባብ ኣይነበሩን ኣብ ኤርትራ እዚ ኣልዕላ ቢልካ ዝግበር ዘሎ እዩ ዋ ክንደይ ሓሰውቲ ሰባት ክንደይ ኣዝዮም ንቀይሕ ፀሊም ዝብሉ ሰባት ኣለዉ ኣነ ኣስመራ ኣብ ዝነበር ኩሉ ግዜ ኣብ ቲራቨሎ ገዛይ ኣብ ጥቃይ ኣብ ቲራቨሎ ዝተኻረዩ ናይ ሶማል ላዕለዎት ሓለፍቲ ነይሮም ኣብቲ ስፔስ ዝበሃል ዘሎ ቦታ ኣብኡ ተኻሪዮም ዝነብሩ ብዙሓት ናይ ሶማል ናይ መሓክም ላዕለዎት ሓለፍቲ ነይሮም ስለምንታይ ከምዚ ተደልዩ ኤርትራ ሓንቲ መንገዲት ናይ ዝተፈላለዩ ውድባትን ሰልፍታትን ኣብ ጎረባብቲ ዘለዋ ስለምንታይ ከምኡ ኮይና ናይ ሱዳን 3-4 ውድባትን ሰልፍታትን ናይ ሶማል 2-3 ውድባት ናይ ኢትዮጵያ 4-5 ውድባት ክሳብ ተጋሩ ኣብ ውሽጢ ኤርትራ ዝነበሩ ማለት እዩ እዚ ኩሉ እዚ ስለምንታይ ከምኡ ክኸውን ተደልዩ ናይ የመን ተቃወምቲ ኣብ ኤርትራ እዚ መጫጭሒ ናይ ተቃወምቲ ውድባት ዝበሃል ዘሎ ሓደ ካብቲ ኢሳያስ ዝፈጠሮ ጉዳይ ስለ ዝኾነ ህዝቢ ኤርትራ ብፍላይ መንእሰይ ከዓ እዚ ከም ነጥቢ ክትሕዞን ኢሳያስ እቶም ምስኡ ዝነበሩ ዝፈረሙን ዝዋዕልዎን ከዓ ተሓተቲ ምዃኖም ክፈልጡ ክእሎ ስለዚ መንእሰይ ወለዶ ንኢሳያስ በዚ ኩሉ ዝገበና ዝሕተቶ ሓዞ ሕጂ ሰዓቱ ንኢሳያስ ሓዞ ዝበሃል ዘሎ ሕጂ ሰዓቱ እዚ ኩሉ እዚ ኢሳያስ ዝወዓሎ ጉዳይ እዩ ብዓብዩ ከዓ ንኤርትራ ኣብዚ ኩሉ እዚ ደልሃመት ኣብዚ ኩሉ እዚ ተኸላ ኣብዚ ኩሉ እዚ ረግረግ ዝኸተታ ከዓ ኩናት ባድሜ ኩናት ባድሜ ክርቢት ሸርጢጡ ኢሳያስ ንኤርትራ ኣብ ክትወፅእ ዘይትኽእል ተኸላ ኣትዋ ከቢድ ካብ 1998 ክሳብ 2018 ዝፀንሐ ፀልማት ግዜ ህዝቢ ኤርትራ 20 ዓመታት ኣብ ፀልማት ተጓዒዙ ስለምንታይ ህዝቢ ኤርትራ 20 ዓመታት ኣብ ፀልማት ተጓዒዙ ኢሳያስ ብዝሸርጠጦ ክርቢት እዚ ከዓ ብዙሕ ግዜ ተዘሪብሉ ምናልባት ዝቕበሎን ዘይቅበሎን ሰብ ክህሉ ክእል ኸውን ኖ ወያነ ወሪዳትና መሬትና ወሪዳ ወያነ እያ ከምዚ ጌራትና ዝበሃል ብዙሕ ዓመታት ሰሚዕና ኢና ኩሉ ሚድያታት ናይ ህግደፍ ቴሌቭዥን ናይ ህግደፍ ከዓ ወያነ ክብላ ካብ 98 ክሳብ 2015 ወይ 16 ካ ፀኒሕ ማለት እዩ 10 ዓመት ወይ 15 ዓመት ወያነ ምክንያቱ ልክዕ ብከምኡ ጥራይ ንህዝቢ ኤርትራ ብሬን ዎሽ ገይሩ ንኩሉ ወያነ ጥራይ ኣብዚ ርእሱ ከምዝክውድድ ወያነ ጥራይ ከምዝዛረብ ኣብዚ ርእሱ ዝኾነ ቴሌቭዥን ትውላዓ ወያነ ረድዮ ትውላዓ ወያነ ጋዜጣ ትርኢ ወያነ ጭጉራፍሲ ነብሲ ሃሪማ በዕላ ተአዊ ኢሳያስ ካ ከምኡ እዩ ባዕሉ ነገር ይውልዕ እሞ ባዕሉ የአዊ ምስ ጅቡቲ ዝነበረ ኩናት ባዕሉ ወሊዕዎ ንዓለም ክሒዱ ንጅቡቲ ኮኒኑ መሬት ሒዝኩም ኣለኹም ኣይሓዝናን ተማሪኮምኩም ኣለዉ ኣይተማረኩናን ናይ ጅቡቲ ካ ማሪሕኩም ኣለኹም ኣይማርክናን ኩሉ ኣልቆጣን እዩ ስለዚ እዚ ስርዓት እዚ እዚ ናትና ኣይኮነን ህዝቢ ኤርትራ እዚ ስርዓት እዚ እዚ መራሒ እዚ እዚ ፕሬዚደንት ተባሂሉ ባዕሉ ዝተሸመ ከም ንጉሶ ወዲ እልፉ እዚ ናትና መራሒ ናትና ሰብ ኣይኮነን ብመሰረቱ ከ ናትና ሰብ ኣይኮነን ኤርትራ ውደም የብሉን ኣብ ልቡ ኤርትራ ውደም የብሉን ኣብ ቅልፅሙ ኤርትራ ውደም የብሉን ኣብ ጅማቱ ኤርትራ ውደም የብሉን ኣብ ርእሱ ኤርትራዊ ሓንጎል ኤርትራዊ ደም የብሉን ኢሳያስ ናትና ዘርኢ እውን ኣይኮነን ብመሰረቱ ከመይ ገይር ኤርትራውያን ክሓሊ ከመይ ገይር ምስ ኤርትራውያን ክበኪ ከመይ ገይር ምስ ኤርትራውያን ክሓዝን ሓውካ ናትካ ወገንካ ኳይ ምስኻ ዝሓዝን ኣብቲ ሕብረተሰብ ሞ ተመለሱ ብቲ ሕብረተሰብ ሓደ ሰብ ክመውት ከሎ መን እዩ ዝሓዝን እቲ ውሉድ ዝተወልደ ኩሉ ይሓዝን 40 መዓልቲ ይሓዝን ደቂ ተባዕትዮን ደቂ ክርስትዮን ኣንስቲ ወዝማ ኣበኽያ ሰውት ከኣበኺዩ ሓዝኑ
أربعة معلتي قال لي لا يكونن زي فلتك أي حزني مزاح إسياس كا ناتنا سب سلزي كوني إرتراو دم سلزي بلو إرتراو خموت كله إرتراو خساق كله إرتراو خسدد كله إرتراوي أم ميديترانيان كتفو كله صدرة بصدرة أربعة تقولوا تحمش تقولوا شدش تقولوا تحزها بحر كتفو كله إسياس يحزني أين تاين يمنعون أي بس حوانيم دك حبتو دك حو أيكونم إرتراوينيم سلزي من إسي أو وش تهاجر زلها تملك تنابهايو زخول زي زبهال دلو حارة جبنينيا زفوت سما قد يصير زخونة نز جبنينيا زي حزو حزو معنا يأكلنا بلالنا بدك جزلنا هذي إرترا بقول خرنعت إتما قال حد سمع الله بأوروبا دلو سمع الله بسمين أمريكا دلو سمع الله أفكال كفالات أستراليا هون كالوهون زلو ناي يأكل ما قال حد سمع الله احنا ياكلنا بلالنا ياكلنا بلالنا نسخخ حزو نسياس حزو حج حزو نسياس ما نسي ولده زي حدا خافتي نحلفو دلنا ملختي مخنياتو جبنات نسياس قصير كازو الدعي كنا نسياس زفسو صدام كا كندي بوطاتي خوون كندي بوطاتين كمرو نت نت دم بخندي بوطينا هم قموتو لترو عين قموتونينا ببرميل عين قموتونينا كندي بوطات دمنا إرتراوية سيتي دي سوودي أسالت قبل سلزغواني إسياس حزو زغول زي زبار عوخينات كأكل مستوخينات زمازي موغول ببي نخنياتو انتهي خلق زي كتب العز ليها أبا قنبح زاقرا بلانديو إسياس كأني نتم أب إلامون مبسح نزح حجي مس أبيز قبرا دلو مبسح نزح حجي نعسب مهب بس حوا دلو نزح حجي نيتيبيا باسع زهوام زلو نزح حجي مرحنا زبلا زلو نزح حجي انا الو ابي تيبا خيط قولو زرية دلو فسف قس نزن خبسح قندر كيدو مقابر ابو خبسح قدم دك ابات كتفالو قدم ندك ابات ندك عدي نتم كندي دك ابات كتفو سلا زلو كوينات بعد ما ولعو دحر كوينات بعد ما غازخو لزمسة تأمر غيرو زو تفات أفيو خندي هزب تفيو أربعة شي حمسة شي من سيت أفيو لعلى حادة مليون هزب تزانا بيلو بخندي زقمت نبرت تفيو أوش تي تي بيازي نبر هزب تمازا بيلو تسديدو نبرتو قريفو ونفح فحيلو تقول زي إسياس دم زيو إسياس أب هزب إرترا أوريدو وزلو أدر رعن شقرن سببا تسيب كازو دايكونا سلازي من إسي حازو من إسي حظو أتا أوشتي إرتراز اللغة أبنجا تسكيم كاد اللغة أبنجا نامن كم تغنى عفلت نزق بن نيازي حظو إسياس حجين نقرأ كالنا إزغول زق بنات كيركا إزغول أورسي إرتراوانا شكعليلكا أين قد فكانينا نمسك كالنا عبدالجي يأكلن بلا كالنا أوش تخايا كل ترايد يكون حزة يقول خاصلو زلو حجي خد التحازيغة حجي سري خافتح حجي سري خافتح إسياس أخي لكواي خاف حجي اندحار تعادكو سري كاف حجي اندحار تكرسوت إيديت كاف حجي اندحار ترشنو زيقا يلن نابخا مزي حجي نابخا مزي كم توالك تايزولو انتكزي آنس تصبيخوا بحمبرتي نساز مزيت النخا بغر كرتيلو نحنا غا بغر كرتها مزينا كحجي كل سجبر كايو مسار سجبر كاي مرشان سجبر كاي وديت سجبر كاي خفات نابخات قمتي المسال نقوم طول الله رانا نحج نتي حوز حازي فورنيلو أبر إسخان نقوم طول الله سلازي حجي إسياس تدارو سر إرتراويان نتاي مسل حزو بلخالو حزو خابلو حزو خا أي تزدادو زغلو زغورو قليل ودا ايبرن بخينات ني بعد مزي مسي حزب ارترا اتيوز نبرن اتيوز لون دلهمت اذا اتيوز لون معت قليل ايكونن زي سنسلت زي ازي زفطر سنسلت ناي مغزاتغا كبتخي ابيلو اركاناتنا سلمن تاي طفيم ابيلو غجل 15 ابيلو بيتروس ابيلو درو ابيلو شريفو
ኣብየሎ ወዲ ኬክያ፣ ኣብየሎ ጀርማኖ ናቲ፣ ኣብየሎ በራኺ፣ ኣብየሎ መሓመድ ሸሪፎ፣ ኣብየሎ ዕቁበ ብርሃ፣ ኣብየሎ እቶም ኣርካናት ንህዝባዊ ግንባር ህዝባዊ ግንባር ዝገበሩ ናፅነት ዘምፅኡ መራሕቲ ኣብየለዉ። ስለምንታይ ጠፊኦም? ተንበርከፈተ ተባሂሎም፣ ጠላማት ተባሂሎም፣ ጠላም ስባ ባዕሉ፣ ተንበርካኺ ስባ ባዕሉ፣ ከዳዕ ስባ ባዕሉ እንሆሎ እኳ ይርእየና ኣሎ፣ ይርእየና እኳ ኣሎ። ከዳዕ ንሃገር ብስዋኣት ዝመፀት ሃገር ንኢትዮጵያ ሕሊፉ ክህባ ንርኢ እኳ ኣለና። ውሰድዋ ብሎም ኣሎ። ውሰድዋ እዛ ሃገር እዚኣ ናብኣ ውሰድዋ ብሎም ኣሎ። ስለዚ ኢሳያስ ብገበን ተሓታት እዩ። ንሰባት ኣብ ቤት ማእሰርቲ ኣእቲኻ ሓቂቕካ እሞ ከዓ ኣብ ንፋስ ዘይብሉ 40 ዲግሪ ሴንቲግሬድ ጨራሩን ክነብሮ ዘይክላ ዒራዒሮ ኣብ ጎዳጉዲ ዒራዒሮ ለይትን መዓልትን ከዓ ብእሱራቶም ክድቅሶ ከሎ ብእሱራቶም ሜትሮ ብሜትሮ ኣብ ስፍሓታ ወዲ ሰብ ኣብኡ ክትኣስሮ ኣይኮነን ዶን ወዲ ሰብ ዜና ኣራዊትን ዝብኡ ኳ ኣብኡ ክትኣስሮ ዘይትኽእል ንውኻርያ በጊዕካ ዝበልዓትልካ ውኻርያ ኳ ከምኡ ጌርካ ክትቀፅዓ ከምኡ ጌርካ ክተብላ ኳ ዘይትኽእል ሰብ የርህርህ እኳ እዩ። ሰብ እኳ ዋላ ንእንስሳ ዋላ ንኣራዊትን የርህርህ ኣሎ እኳ እዩ። ሰብኣዊ ፍጥረት እንድሕሪ ኣለዎ ኮይኑ እሱራት ብሕጊ ዘይሕተቱ ኣብ ቁልዕ ቤት ፍርድ ዘይቀርቡ ገበን እንተሎም ብገበኖም ዘይቅፅዑ ህዝቢ ዘይርኦም ዘይበፅሖም ስድራ ቤቶም ዘይርእዎ ዝኸፈአ ነገር መግለፂ ክትረኽበሉ ዘይትኽእል እኳ እዩ ኢሳያስ ኣብ ርእሲ ህዝቢ ኤርትራ ዝፈፀሞ ገበን። ነዚኦም ኣርካናት እዚኣቶም ኣብ ጉድጓድ ዒራዒሮ ኣእቲኻ ከም ሓንቲ ውኻርያ ኣብኡ ክደፍኖም ኣብ ክተጥፎ ኩሎም ካ ጠፊኦም ጠፊኦም እዞም ሰባት እዚኣቶም ጠፊኦም ሕማቅ ኣማውታ ምርሻ እንዳፅቡቅ እኳ እዩ ምቕታል ኣብ ሓደ ሰሙን ኣብ ሓደ መዓልታ ፅቡቅ እኳ እዩ እናተሳቀይኹም ዝመቱ እናተሳሓጉኹም ዝመቱ ሕማቅ ኣማውታኹም ዝመቱ ከምዚ ጌር ዝቅፅዕ ሰብሲ ኣሎዶ? ከምዚ ጌር ዝቅፅዕ መራሒ ኣብ ዓለም ሰ ኣሎዶ? ኣብ ዒራዒሮ 40 ዲግሪ ሴንቲግሬድ ክትነብረሉ ሰብ ክነብረሉ ህበይ እውን ዝገደፈቶ ቦታ ኣብዚ ጉድጓ እዚ ኣብየላታ ዝኸፈአት ተባሂላ ኣብታ ዝኸፈአት ናይ ኤርትራ ነጥቢ ኣብዚ ኣምፂ ካብታ ጉድጓድ ብፍልፍል ዝወረደ ሩባ ኣብዚ ኣቲካ ክተጥፎም ነዚኦም ጥራይ ከ ኣይኮነን ኣጥፊእዎ ነቶም ነዚ ምስጢር እዚ ዝፈልጡ እውን ኣጥፊእዎ ኣብኡ ዝነበሩ ሓለውት እውን ኣጥፊእዎ ኣብኡ ዝነበሩ ዝሰርሑ እውን ኣጥፊእዎ። እዚ ኣዝዩ ሓደገኛ ማፍያ እዩ። ሓደገኛ ማፍያ በላዕ ሰብ ስለዝኮነ እዚ ኣዝዩ ሓደገኛ እዩ። ሕማቅ ኣማውታ ንሰብኣይን ሰበይትን ኣሲሩ ደቂ ዘዘኽትም ዘዘኽትም እኳ እዚ ንኩሎም ቶም ከምዚ ዝገብሩ ዝነበሩ ከዓ ንኩሎም ከዓ ኣይሓድጎምን እዩ። እቶም ተሪፎም ዘለዉ ከዓ ዕጮም ጥራዮም ፅበዩ ዘለዉ መዓስያታ መዓልቶም ኣብ ሊስታ ናይ ኢሳያስ ንድሕር ኣትዩ ሓደ ሰብ እታ ሊስታ ዕለታን መዓልታን ሰዓትን ኣለዋ። ነታ ዕለትን ሰዓትን ንዓይ ዝርኳ ኢሳያስ ኣየናይ ዕለት እዩ ኣየናይ ሰዓት እዩ ብመን ብኸመይ ኣገባብ ፅሑፍ ኣሎ። ፅሑፉ ጥራይ ዝርኢ ፅሑፍ ሕጂ ከዓ ዝቀረብኩም ሰባት ክትህልዉ ቀሊል ኣይኮነ። ስለዚ ኢሳያስ ብገበን ብድርብ ገበን ማእለያ ብዘይብሎም ገበናት ተሓታት ስለዝኮነ መንእሰይ ወለዶ ሓዞ ሓዞ ንኢሳያስ ሒዝካ ኣብ ሕጊ ከተቅርቦቶ ክኢልካ ክንደይ ፅቡቅ ኣብ ሕጊ ከተቅርቦቶ ዘይክኢልካ ደሙ ፋኛ ትሮታት መያባሻውልኩ እኳ ኣለዎ። ሕጂ እዚ ኢሳያስ ዝፈፀሞ ገበን ፀብፂብካ ዝውዳእ ኣይኮነ። ነዞም ሰባት እዚኣቶም ኣብ ዒራዒሮ ኣጥፊኢካ ኣብ ዒራዒሮ ኣብሊኻ ደቆም ኣዘኽቲምካ ኣስቴርን ጴጥሮስን ኣሲርካ ደቆም ኣዘኽቲምካ ኣዲስ ኣበባ ኬትካስ ኣምሓርኛ ከዓ ስዕስዕ ቸበለው ትስዕስዕ ኣምሓርኛ ውፃኢ ጉዳይ ናይ ኤርትራ ተባሂሉ ዓባስ ምስ በዓል ማንከይ ኣብ ኢትዮጵያ ኮይኑ ስን ኣምሓርኛ ስዕስዒት ሰባት ከዓ ደፊእን ካብ ዒራዒሮ ጀጋኑ ኣርካናት ከዓ እቲኻ ኣብ ጉድጓድ ኣብ ጉድጓድ ኣሲርካስ ንስኻ ኣዲስ ኣበባ ኬትካ ትበልዕን ዝሰትን ስዕስዕ እዚ ሓደ ካብቲ ህዝቢ ኤርትራ ክቕልበሉን ክሓስበሉን ዝግብኦ ጉዳይ እዩ። እዚ ኩሉ ፅራይ ከይኣክል ኣብ ዝተፈላለየ ጉዳይ ዝገበሮ ናይ ሰባት ናይ ኤርትራ ጉዳይ ምብራር ሰብ ርእሰማል ካብ ኤርትራ እዚ እውን ሓደ ካብቲ ኢሳያስ ዝፈፀሞ ገበን እዩ። ኤርትራ ብቁጠባ ነብሳ ኣይትኽእልን እያ። ስለዚ
ነፍሳ ስለ ዘይትኽእል ናብ ኢትዮጵያ ክትሕወስ ኣለዋ ዝበሃል ከምቲ ብግዜ ዓባይ ብሪጠንያ ዝነበረ ጉዳይ ናይ ኣህጉራውያን ተዓዘብቲ መፂኦም ዝርእይዎ ዝነበሩ ኣብ ኤርትራ ሰላም የለን ተኽስታት ውን ስማዕ እዩ ሸፋቱ ኣለዉ ኣብ ኤርትራ ንሱ ጥራይ ዘይኮነ ኤርትራ ብቁጠባ ነፍሳ ይትኽእል እያ ነቲ ኩሉ ኣብ ግዜ ጥልያን ተሰሪሑ ዝነበረ ፋብሪካታት ብምሉኡ ናብ ኢትዮጵያን ናብ ፓኪስታንን ሰጊሩ በዓል ተለፌረ ፈሪካ ኩሉ ተሸይጡ መወዳእታ እቶም ኣህጉራውያን ተዓዘብቲ ክመፁ ከሎ እዚ ሃገር እዚኣ ነፍሳ ይትኽእል እያ ስለዚ ናብ ኢትዮጵያ ክትኣት ኣለዋ ዝብል እዚ ናይ ዓባይ ብሪጣንያ ዝነበረ ሕጂ ጥቀመሉ ኢሳያስ ንህዝቢ ኤርትራ ብኣውራጃ ምፍልላይ ንህዝቢ ኤርትራ ብሃይማኖት ምፍልላይ ንኣውራጃ ብዝተፈላለዩ ወገናት ምብትታን ሓደ ካብቲ ስርዓት ህግደፍ ኮነ ኢሉ ዝሓዘ ጉዳይ ኮነ ኢሉ ዝሓዘ እዩ ስለዚ ንሕና ከዓ ደድሕሪ ኣድጊ ዝኸደ ጥራት ኣድጊ ለመደ ከም ዝበሃል ብዙሓት ሰባት ካብቲ ህግደፍ ዘፍረዮ ተንኮልን ክፍኣት ግብሪ ናይ ፍልሊ ኣውራጃን ሃይማኖትን ተበጊሱ እዞም ኣውራጃ እዚኦም ከምዝገብሩና ኣለው እዞም ሃይማኖት እዚኦም ከዓ ከምዝገብሩና ኣለው ዝብል ዓሻ ዘረባን ዓሻ ኣካይዳን ስለ ዘሎ ህዝቢ ኤርትራ ክንውሓሉ ኣለዎ ንሕና ናይ ኣውራጃ ፍልሊ የብልናን ሓደ ህዝቢ ኢና ንሕና ናይ ሃይማኖት ፍልሊ ዘለና እምበር ናይ ኤርትራውነት ፍልሊ ከዓ የብልና ኣስላማይ ኣብ መስጊዱ ክርስትያናይ ናብ ቤተክርስትያኑ ይኸይድ እዚ ኣቦታትናን ኣባሓጎታትናን ቅድሚኦምን ቅድሚኦምን ዝፀንሐ ጉዳይ እዩ እዚ ሓደ ካብቲ ህዝቢ ኤርትራ ክስተውዕለሉ ዝግብኦ ህዝቢ ኤርትራ ክፈላለየሉ ዘይግብኦ መንገዲ እዩ ህዝቢ ኤርትራ በዚ ክፈላለየ ኣይግባኣን እዩ እቲ ክርዳት ዝዘርአ ክርዳት ክዓፅድ እዩ ስርናይ ዝዘርአ ከዓ ስርናይ ክዓፅድ እዩ ዘርእና ዘርኢ ኤርትራውያን ከዓ ስርናይ እምበር ክርዳት ዘርእና ኣይንፈልጥ እቶም ክርዳት ዝዘርኡ ከዓ ፅባሕ ንግቦ ክርዳት ክዓፅ እዮም እዚ ሓደ ካብቲ ኣፀቢቕና ክነስተውዕለሉ ዝግባኣና ጉዳይ እዩ ስለዚ ኤርትራ ብቁጠባ ነፍሳ ኣይትኽእልን እያ ንምባል ሕጂ ሓደ ካብቲ ዝመሃዞ እከይ ተግባር እንታይ እዩ ኣብ ኤርትራ ንዝነበሩ ሰብ ርእሰማል ሃብታማት ካብ ኤርትራ ከምዝወፁ ምግባር ምስጓጎም ምጥፍኦም ከምዝጠፍኡ ምግባር እታ ሃገር ብጀካ ሓደ ብኩቦን ኩቦን እያ ባኒ ብኩቦን ላምባ ብኩቦን በንዚን ብኩቦን ብኩቦን እያ ከላ እቶም ናይ ሃብቲ ሰባት ዝነበሩ ናይ ንግዲ ሰባት ዝነበሩ ኣውፈርቲ ዝነበሩ ኤርትራውያን ብኩሎም ካብ ኤርትራ ከምዝስጎጉ ብጋህድን ብስውርን ማእሰርቲ ኣምፂካ ተኣስሮም ኣልዕል ኣቢልካ ክንዝገንዘብ ክፈሉ 2 ሚልዮን ክፈሉ 3 ሚልዮን ክፈሉ ተባሂሎም ዝኽፈሉ ሰባት ኣሎ ንፈልጦም ኣብ ኤርትራ ዝነበር ኩሉ ግዜ ማለት እዩ ዝተኣስሩ ሰባት ኣልዕል ኣቢልካ ብምንታይ ገበን ተኣሲሮም ገበን ዝበሃል የብሎም ኩሎም ተኣሲሮም እዮም ዞብ ሕጂ ኣብ በዓል ዱባይ ዘለው ኣብ በዓል ኣንጎላ በዓል ኡጋንዳ ዘለው ዳርጋ ኩሎም 9 ካብ 100 ተበልኩ ምግናን ኣይኮነን ተኣሲሮም መግረፍቲ ናይ ህግደፍ ጥዒሞም ዝወፁ ሰባት እዮም ቤት ማእሰርቲ ካልኣይ መደበር ካርሸሊ ኣትዮም ገንዘብ ከፍ ኢሎም ዝወፁ ሰባት እዮም እዚ እንታይ ንጓር ሕጂ ኤርትራ ዝኾነ ይኹን ሃብታም ኣብ ኤርትራ ክነብር የብሉን ብጀካ ድኻታት ተማእሲዞም ዝኸዱ ኣገልግሎት ተበልካዮም ዝኸዱ ወድኹም ሃቡ ተበልካዮም ወዶም ጓሎም ዝህቡ ሰባት ተዘይ ኮይኖም ርእሶም ዘቕንዑ ኤርትራውያን ኣብ ውሽጢ ኤርትራ ክህሉ የብሎም እዚ ናይ ህግደፍ ኣባህላይ ኣብ ኤርትራ ወዲ ሃገር ርእሱ ዘቕንዕ ኣብ ኤርትራ ክህሉ የብሉን ሓደ ካብቲ እዚ ምህዞ እዚ ብእስያ ዝተመሓዘ ጉዳይ እዩ ገይርዋ ከዓ ንኩሎም ነዚኦም ኣብ ውሽጢ ኤርትራ ዝነበሩ ኣፍሬይት ዝበሃሉ ነጋዶ ዝበሃሉ ካብ ግዜ ሃይለስላሴ ካብ ግዜ ደርጋ ኣትሒዞም በቦታቶም በብሓጎታቶም ዝፀንሐ ሰረስ ዘለዎ ንግዲ ሰረስ ዘለዎ ቢዝነስ እዚ ኩሉ ዝከኣኒ ኣብ ውሽጢ ዝሓፂር ግዜ ከምዝጠፍቅ እዩ እዚ ኤርትራ ለማኒ ከምዝኸውን ተተኮባይ ከምዝኸውን ሓደ ካብቲ እስያስ ዝመሃዘ ነገራት እዩ ኮስቲሮም ከዓ ተኮስቲሮም ከዓ ወፂኦም ኩሎም ተኮስቲሮም ወፂኦም ብጭቡጥ ከዓ ነግረኩም ኣለና ብጭቡጥ ኣብ ኣስመራ ኣብ ዝነበሩ ኩሉ ግዜ ኣኼባ ኣብ ቻምበር ኦፍ ኮመርስ ተገይሩ እቲ ሚኒስተር ናይ ንግድን ኢንዱስትሪን ዝነበረ ዶክተር ንሱ ኣኼባ ገይሩ ንኩሎም ሃብታማትን ነጋዶን ኣብቲ ናይ ሃብታማትን ነጋዶን ኣኼባ ዝገበሮ ንሱ ኣብኡ ኣግሂዱ ተዛሪብዎ ዓሻ ስለዝኾነ እቲ ዓሻዊ እንታይ ኢሉ ተዛሪቡ ሕጂ ነዚ ሃገር እዚኣ ሕንፍሽፍሽ ከተእትውላ ብቁጠባ ቅልውላ ከተእትውላ ትደልዩ ዘለኹም ነጋዶ ፈሊጥናኩም ኣለና ኢሉ ፈሊጥናኩም ኣለና ኣብታ ኣኼባ ነይረ ኣነ ቻምበር ኦፍ ኮመርስ ኣባልካ ስለዝኮንኩ ኣባልነት ኣለኒ ናይ ቻምበር ስለዘለኒ ኣብኡ ተዛሪቡ ናይ ምሎ መዓልቲ ኣኼባ ተባሂሉ እዩ ነይሩ ብፍላይ ካኢሉ ሽዑ ሕጂ ዝክራ ክኸውን ድሕሪ በፂሕዎ ዝመልእኽቲ ብፍላይ ካቶም ድዓን ሰባ ተባሂልኩም ትፅውዑ ዘለኹም ኣብዛ ከተማ ኣስመራ ብሸበጥ ከም ትኸዱ ክገብረኩም እዩ ብሸበጥ ዶክተር ገርግሽ ተዛሪቦ ዶክተር ገርግሽ ተዛሪቦካ እዚ ሕጂ
ንፅባሓይቲ ወፅኦም ገለ ካብቶም ንዓን ሰባት ንፅባሒቲ ወፅኦም ካብቶም ናይ ዙራ ኤሌክትሮኒክ ንፅባሒቲ ወፅኦም ካብ እንዳ ፍቁር ንፅባሒቲ ወፅኦም ኣብ ሳልስቲ ወፅኦም ኣብ ሳልስቲ ወፅኦም ኩሎም ጠፊኦም እቶም ናይ ኤርትራ ዝበሃል ዝነበሩ ነጋብቲ ዝበሃል ዝነበሩ ንኤርትራ ንህዝቢ ኤርትራ ክቕልቡ ዝኽእሉ ወፍሪ ክገብሩ ዝኽእሉ ሃገር ክሃንፁ ዝኽእሉ ወፅኦም ምክንያቱ ናይ ህወት ጉዳይ እዩ ናይ መንበር ጉዳይ ስለዝኾነ ምስ ወፁ ኡጋንዳ ከይዶም ሳውት ሱዳን ከይዶም ሳውት ሱዳን ከይዶም ኣብ ሳውት ሱዳን እዞም ኩሎም ኤርትራውያን ነቲ ሃገር ሃገር ገይረማ ኣንጎላ ከይዶም ነዛ ኩሉ ሃገር ሃገር ገይረማ እዞም ሰባ እዚኣት እዚ ኩሉ ኣፍሪካ ደቂሱ ዝነበረ ሕብረተሰብ እዩ ኣንጎላ ደቂሶም እዮም ነሮም ኤርትራውያን መፅኦም ንኤርትራውያን ከዓ ፀለምቲ ጥልያን ኢሎም ፀለምቲ ጥልያን ምክንያቱ ዘይረኣይዎ ምዕባለ ዘይረኣይዎ ስለዝመፀ ኤርትራውያን ከዓ ኣብ ደገ ከይዶም ኣብ ዱባይ ከይዶም ኣብ ካልእ ከይዶም ከዓ እሰርሑን ገንዘብ ገብሩ እንዳኣለዎ እምበር ኣይጠፍኡን ኣይደኸዩ ምክንያቱ ኣዝዮም ሓያላት ሓያል ናይ ተመክሮ ናይ ንግዲ ዘለዎም ውልቀ ሰባትን ጉጅለታትን እዮም እዚ ኩሉ እዚ ኢሳያስ ዝገበሮ ስለዝኾነ ኢሳያስ ከምዚ ዓይነት ገይሩ ነቶም ቀንዲ ኣርካናት ናይ ንግዲ ተባሂሎም ዝፅውዑ መኮስተር ገይሩ ካብ ኤርትራ ስለዝጓሓፎም ገበነኛ እዩ ስለዚ ንኢሳያስ ሓዞ ኣብ ዘለካ ሃሊካ ኣታብ ውሽጢ ዘለካ መንእሰይ ኣታብ ውሽጢ ዕጥቁ ዘለካ ንኢሳያስ ሓዞ እዚ ኩሉ እዚ ብርሰት ናይ ወለዶ ኢሳያስ ኣስዒቦ ዘሎ ቀሊል ኣይኮነን ቀሊል ኣይኮነን ብርሰት ናይ ወለዶ ናይ ሓደ ሃዋፍ ወለዶ ኣስዒዎ ኣሎ ቀደም ስደት ክበሃል ከሎ ሰብ ካብ ኣስመራ ስደት ከረን በፅሕ ካብ ኣስመራ ተሰዲዱ ተሰነይ ወይ ሕመራ በፅሕ ካብ ዓድታት ከይዶም ንሕመራ በፅሑ ወይ ጎንደር በፅሑ ሱዳን ከዓ ተበፅሑ ቀደም ንሕና ንኣሽቱ ዝነበርናሉ ግዜ እከላ ወዲ እከላሲ ገዳርፍ ዝበሃል ሃገር ከይዱ እዮም ዝበሃል ገዳርፍ ዝበሃል ኣብ ገዳርፍ ከይዱ ኣብ ናይ ስምስም ሰሊጥ ኣብኡ ስራሕ ተዋፊሩ ሎ በሃል ነይሩ ቀደም ስደት ግን ሕጂ እንታይ ኮይኑ ብእግሪ ዓቁባ ይብሉ ብእግሪ ዓቁባ ነፍሲ ወከፍ ዘዚ ዝተወልደ ስደት ደቂ 10 ዓመት ደቂ 8 ዓመት ደቂ 12 ዓመት ብዝቀረቦም ብኢትዮጵያ ድያ ትቀርብ ብሱዳን ድያ ትቀርብ በታ ምብራቃ ወገን ባሕሪ ስለዝኾነ ቀላይ ስለዝኾነ እምበር ስዕ ድያ ማእተው ሰብን ብሩ እዚ ኩሉ እዚ ጠንቅታት እዚ ኩሉ እዚ መን ዝፈጠሮ እዚ ኩሉ እዚ ኢሳያስ ዝፈጠሮ ጠንቅታት እዩ ምናልባት እቶም ደገፍቲ ብዙሕ ዘረባታት ትዛረቡ ይኹም ፀጊቡ ዝኸይድ ዘሎ መንእሰይ እዩ ኣብ ዓዱ ተፀሚሙ ዘይነብር ኣብ ዓዱ ተፀሚሙ ዘይበልዕ ንስኹም ከ ኣብ ኣሜሪካ ሰፊርኩም ኣብ ኤሮፓ ሰፊርኩም ኣብ ኖርዌይ ሰፊርኩም ከዓ ከምኡ ትብሉ ናይ ባሓቂ ከምኡ ኢልኩም ክትዛረቡ ነውሪ ኣሕዋትኩም ከዓ ተውፅ ኣሕዋትኩም ኣውዳ ኣውደ ይፀንሑ ቤተሰብኩም ከዓ ተምፅ ኣውዳ ደይፅሕ ነሳቶም ድሕር ጥዕምቲ ኮይና ሃገር ኤርትራ ጥዕምቲ ንድሕር ኮይና ኣብ ግዜ ህግደፍ ኣብ ግዜ ኢሳያስ ድሕር ጥዕምቲ ኮይና ኣብኡ ፀንሑ ንስኻትኩም ዝኣኽለን ጢሕነን ብኣለማርያ ምብላ ዝኣኽለኩም ጌርኩም ነቶም ዝወፅ ዘለዉ ፀጊቦም እዮም ደይ ፅጋቢኹም ዝገብር ዘሎ ነቶም ኣብ ሲና ይፅቡሑ ዘለዉ መን ውፅ ኢልዎም ኣካላቶም ክሳብ ዝሽየጥ ኣካላቶም ክሳብ ዝቅደድ ከብቶም ክሳብ ዝቅደድ ባዕሎም እዮም ፀጊቦም እዚ ሓደ ካብቲ ነውራም ዝኾነ ብድዐ ዘለዎ ዘረባታት ናይ ደገፍቲ ህግደፍ እዩ እቲ ኩሉ ጉዳይ ነዚ ዘቃምምን ነዚ ዝክልስን ዘሎ ግን እቲ ስርዓት ብዓብዩ ከዓ እቲ ገበነኛ ኢሳያስ ስለዝኾነ ኢሳያስ ብገበን ትሓታት ስለዝኾነ ኢሳያስ ሕጂ ክትሓዝ ኣለዎ ኢሳያስ ዝተሓዘላ ሰዓት ማዓስያ ሕጂ እዚ ኩሉ ጥራይ ከይኣክል ምብትታን ናይ መንእሰይ ጥራይ ከይኣክል ምብትታን ናይ ስድራ ቤት ቀደም ስደት ከም ዝክብሎ ዝፀናሕኩ ካብቲ ቀንዲ ቀንዲ ከተማት ሕጂ ግን ስደት ካብ ኣስመራ ስደት ካብ ባረንቱ ስደት ካብቲ ኮምቢያ ስደት ካብ ሽላሎ ስደት ካብ ኣውጋሮ ስደት ካብ ኦማ ሓጀር ካብ ተከዘ ካብታ ሩባ ተከዘ ከዓ ስደት እቲ ኣብ ሩባ ተከዘ ከብቲ ሒዚ ዝነብር ዚ ስደት ኮይኑስ ጀርመን በፂሕ እዩ ኦማ ሓጀር ዝነበረ ጓሳ ከብቱ ኣጣሉ ኣግማሉ ገዲፉስ ኣበይ በፂሑ ሕጂ ፍራንክፈርት ኣሎ ሕጂ ቆስሎ ኣሎ እዚ ኳ ኣብ ግዜ ህግደፍ እዩ ተራእዩ ዘሎ ስደት ካብ ኦማ ሓጀር ስደት ካብ ተከዘ ስደት ካብ ሽላሎ ስደት ካብ ሻምብቆ ተሰሚዒ ይፈልጥኒ እዚ ኩሉ ዞባ እዚ ሃብታም ብሕርሻ ሃብታም ብመጓሳ ሃብታም ብጥሪት ሃብታም ፀባን ብራሕን ይዝሰቲ ጠስሚ ዝፀብሕ ህዝቢ እዩ ብስርዓት ህግደፍ ግን በሪሱ ብሰንኪ ኮይናት ባድመ ዘምፅር ከብቲ ጠፊአን ተሰዲዱ በዚ ኢሳያስ ኣፈወርቂ ተሓታት ስለዝኾነ መንእሰይ ነዚ ገበነኛ እዚ ሓዞ እዚ ጥራይ ከይኮነ ኣብ ዝተፈላለዩ እዋናት ዝነበረ ናይ ህዝቢ ፍሕሕታ በየን ኣላ ህዝቢ ኤርትራ በየን ኣላ ከምዛ ጀሪካን ስዋ ዝኣተወታ እሞ በየን ድምፂ ትገብር ኣላ እናበልካ ንእሽተይ ህዝቢ ኤርትራ ብወገን ተሰነይ ንእሽተይ ናይ ህዝቢ ምላዓላት ኣላ ኬትካ ቀልጢፍ ክዕበሳ እሰሮ ኣጥፋ
ብወገን ከረን ከምዚ ኣላ ናይ ህዝቢ ጉዳይ ከምዚ ስማዕ ኣላ ነዚ ጥራይ ካ ትሰርሑ ነዚ ካ ዘፅንዑ ገንዘብ ዝኽፈሉ ከዓ ክንደይ ሓሰውቲ ሰባት ኣለው። ብሓሰውትን ብገንዘብን ብስለያን ዝነብር ስርዓት እዩ። ብናይ ህዝቢ ድጋፍ ሓንቲ ለይቲ እውን ሓዲሩ ኣይፈልጥ። ብከምዚ ከዓ ክንደይ ዝኣክል ናይ ህዝቢ ምንቅስቃሳትን ናይ ህዝቢ ፍሕሕታን ዘምከነን ዘጥፍአን ዝኣሰረን ዝረሸነን ስርዓት እዩ። እዚ ጥራይ ከይኣክል ክሳብ ስርሒት ፎርቶ ዝነበረሉ ንስርሒት ፎርቶ ሰባት እናረኣኸን ገበነኛታት ኣብኡ ከም ዝዋፈሩ እናገበረን ንስርሒት ፎርቶ ብዓብዩ ዘፍሸለ ዘፍሸለ ጥራይ ዘይኮነ ብድሕሪ ስርሒት ፎርቶ ዝተኣስረ መንእሰይ ብድሕሪ ፎርቶ ዝተኣስረ ተጋዳላይ ብድሕሪ ፎርቶ ዝተኣስረ ህዝቢ ኤርትራ ማእለያ ይብሉ። ካብዛ ውሕድ ህዝቢ ዘለዋ ኤርትራ ሎሚ ኣብ ሰዓት እዚ ልዕሊ 40,000-50,000 እስራት ኣለው ኢልካ ክሰምዕ ከለካ ዝሕዝን 50,000 ዝኣክሉ እስራት ኣለው ልዕሊ 300-400 ቤት ማእሰርታት ኣለው ነፍሲ ወከፍ ኣንጎሎ ቤት ማእሰርታት ተሃኒፁ እዛ ሃገር እዚኣ ከምዲ ኤርትራ ከምዲ ዕድላ ኤርትራ ከምዲ ፅሕፍቱ ከምዲ ክኸውን ኤርትራ ተፅሒፍዎ ስለምንታይ እዚ ሓደ ካብቲ ኢሳያስ ዝገብሮ ዝነበረን ዘሎን ስለዝኾነ ኣብዚ ደረጃ ንክበፅሕካ ኢሳያስ በዓል ዝሓፅፆ ስለዝኾነ ኢሳያስ ገበነኛ ስለዝኾነ ብሞት ክቕፅዕ ኣለዎ ሕጂ ክትሓዝ ኣለዎ መቕፃዕትካ ኢሳያስ ሞት እዩ። ብሞት ንቕፅዓካ ኣለና ንሕና ህዝቢ ኤርትራ ብሞት ትቕፅዕ ኣለካ ብሞት ተበይነኩ ኣሎ ካብ መሬት ክሳብ ሰማይ ዘሎ ሰማይ እውን ብራና ኮይኑ መፅሓፍ እተዝኸውን ገበናትካ ንክንፅሕፉን ኣይኣክለና ባሕሪ ቀለም እንተኮይኑ እውን ኣይኣክለናን እዩ ልዕሊ ቀለም ባሕሪ ልዕሊ ሰማይ ብራና ገበናትካ እዩ። ስለዚ መንእሰይ ወለዶ ነዚ ስርዓት እዚ ንምልዋጥ ነዚ ሕጂ ተጀሚሩ ዘሎ ናይ ይኣክል ብደገን ብውሽጥን ነዚ ሕጂ ተጀሚሩ ዘሎ ናይ ሓዘሓዞ ብፍላይ ሓዘሓዞ ኣዝያ ኣገዳሲት እያ ሓዞ እዚኣ ሕጂ ከይትሰድድ እዚኣ ንኺስካ ሓዛ ኣብ ውሽጢ ዘለካ መንእሰይ ስለዚ በዚ ኩሉ እዚ ርኢና ክንምስክር ከለና ኤርትራ ኣበናይ ደረጃ በፂሓላ ሕጂ እዚ ኩሉ እዚ ጥፍኣት ናይ ኤርትራን ኤርትራውያንን በዚ ገበነኛ ስርዓት እዚ ስለዝኾነ ኢሳያስ ርእሲ ኩሉ ገበናት እዩ ንብዙሓት ሰባት ኣብ ገበናት እዩ ንስ ግን ሊቀመንበር ናይቲ ገበናት እዩ መሃዚ ናይቲ ገበናት እዩ ፋብሪካ ናይቲ ከምዝኣመሰለ ገበናት እዩ። እዚ ሓደ ካብቲ ኢሳያስ ዝመሃዞ ኣብ ውሽጢ እዚ 28 ዓመት ቅድሚኡ ዝነበረ እውን ካብ ምስላፉ 1970 ዓመተ ምህረት ክሳብ ሕጂ ዘሎ ክንደይ ዓመታት ናይ ኢሳያስ ገበናት ፀብፂብካ ዝወዳ ኣይኮነን። ስለዚ ፍርዲ ናይ ኢሳያስ ንሕና ኤርትራውያን ንሞት ፈሪድናካ ኣለና ንሞት ሞት ይፍርድካ ሞት ሕሰብባ ሞት ትመፀካ ኣላ ኢሳያስ እዚ ንሕና ንፍርደካ ኣለና ንሕና ህዝቢ ኤርትራ ኢና ኣነ ሓደ ወዲ ህዝቢ እየ ሓደ ካብ ህዝቢ ኤርትራ ሰብ ይኸም ዝብለካ ዘሎ ኣብ ውሽጢ ልበይ ዝፈልሐ ስምዒት ስለ ዘለኒ እዚ ኣብ ውሽጢ ልበይ ዘሎ ስምዒታት ከዓ ኣብ ሙሉእ ህዝቢ ኤርትራ ዘሎ ስለዚ ዛረብ ዘሎ እቲ ጎረቤትካ እቲ ውሽጢካ ዘሎ እቲ ዝርእካ ዘሎ ዝንቀሳቀስ ዘሎ ኣብ ዓዲ ሃሎ ድዩ ኣብ ኣስመራ ድዩ ኣብ ባፅዒ ድዩ ኣብ ኩሉ ከባቢ ትሪኦ ዘለካ ህዝቢ ክትከይድ ክትወስኽ ትኣቱ ንሞት ዝፈርደካ ስለዚ ፍርድካ ኢሳያስ ሞት ስለዝኾነ ሞት ትመፀካ ኣላ ሞት ገርገረ ትብል ሰብኣይ ሞት ገርጊራ ናባካ ትመፅእ ኣላ እዚ ኩሉ እዚ ኢሳያስ ዘስዓብካዮ ኣብ ሃገር ዕንወት ኣብ ህዝቢ ብርሰት ኣብ መንእሰያት ብርሰት ኣብ ታሪክ ሃጓፍ ፈጢርካዮ ዘለካ እዚ ብቀሊል ዝግመት ኣይኮነን። ኤርትራውያን ነዚ ክዕርዩ ዝመፁ ዘሎ ክንደይ ወለዶ ይኸድልየና ንዚ ንስኻ ኣብ ውሽጢ እዚ 30-40-50 ዓመት ዝፈጠርካዮ ባዶነት ነዚ ባዶነት እዚ ንክንመልእ ክንደይ ዓመታት ይክወስ ዘለና ህዝቢ ኤርትራ ግን ጥራይ ንስኻ ካብዚ ገፅ መሬት ተኣለ እምበር ሃገሩ ንምህናፅን ህዝቡ ንምጥርናፍን ህዝቢ ኤርትራ ለባም ህዝቢ እዩ ህዝቢ ኤርትራ ከዓ ክኢላ ህዝቢ እዩ እዚ ጉዳይ እዚ ከዓ ህዝቢ ኤርትራ ክገብሮኩም ዝኽእል ንሕና ኣይንጠላጠን ካልእ ምስኡ ተተሓይዙ ዝኸይድ እንታይ እዩ እዚ ሃገር እዚኣ ከምዚ ሕጂ ንሰምዖ ዘለና እንታይ እዩ ሕጂ ንሰምዖ ዘለና ኤርትራ ብቁጠባ ነብሳይ ትኽእል ኒያ ኤርትራ ንበይና ተነፂላ ክትነብር ኣይትኽእል ኒያ እንታይ ማለት እዩ መዝሙር እዚ ግን ኣቶም ደገፍቲ ዘለኹም ኣብቲ ኣኼባ ናይ ህግደፍ የማነ ዝእክበኩም ዘሎ ኣቶም መንእስያትኩም ምናልባት ኣይትፈልጡ ግን ገለገለ ሰባሲ በረሓትን ሸያባትን ኣለኹም ኳኒ ዕድሜና ኣላ ዕድሜና ዘለኹም ኳ ኣብቲ ኣኼባታት ትእከቡ እሞ እቲ መዝሙር ናይ ህግደፍካ ትደግሞዎ ናይ ብሓቂ ነብሩ ዝኾነ መዝሙር እዩ
ኤርትራ ነብሳይ ትኽእልን እያ ኣብዚ ሕጂ ዘለናያ ዘበን ናይ ግሎባላይዜሽን ኤርትራ ንበይና ተነፂላ ክትነብር ኣይትኽእልን እያ ናይ ከባቢ ውህደት የድልል ኣሎ ናይ ቀርኒ ኣፍሪካ ሓደ ደርማ ዝኾነ ውህደት የድልል ኣሎ ብለኩም ኣሎ ስያ እንታይ ማለት እዩ እንታይ ማለት እዩ እዚ ኳ ሓድሽ ምህዞ እዩ ምክንያቱ ከምቲ ኣቐዲመ ክብሎ ፀናሐኩ ኤርትራ ብቁጠባ ነብሳ ከምዘይትኽእል ብፖለቲካ ድኽምቲ ብዲፕሎማሲ ድኽምቲ እቲ መንግስቲ ንገዛርሱ ሓደ ዝድኹም መንግስቲ ገይሩ እዩ ሃኒፅዎ ኢሳያስ ሓያል መንግስቲ ሓያል መንእሰይ ሓያል ህዝቢ ኣይደልን እዩ ምክንያቱ ሓያል እንድሕሪ ኮይኑ ከጥፋኣኒዩ ቁጠባ እንድሕርልዩ ከጥፋኣኒዩ መንእሰይ እንድሕርልዩ እውን ፅባሕ ንግሆ እውን ክፀባኣኒዩ ዝብል ኣተሓሳስባ ስለ ዘሎ ብኢሳያስ ንህዝቢ ኤርትራ ሓንቲ ጓህማም ሃገር ክገብራ ክኽእል ኣሎ ጓህማም ሃገር እምበር ሓንቲ ሓያል ሃገር ክገብራ ስለዘይደልያኻ መጀመርታ ቅድም ቀዳድም ነዚ ኩሉ ክጠቕሶ ዝፀናሓኩ ኮይና ተወሊዑ ንኤርትራ ኣብ ሕንፍሽፍሽ ኣትዋ ህዝቢ ኤርትራ ንሓድ ሕዱ ከምዘይፋለጥ ገይርዎ ከምዘይፋለጥ ንሓድ ሕዱ ተረጋጊፁ ከምዝኸይድ ከምዝነዓቕ ከምዝበኣስ ብውራጃ ብሃይማኖት ከምዝዋላጀል ገይርዎ ሓደ ኣብ ርእሲ ብቁጠባ ሃገር ከምዝደክም ከምዚ ክብሎ ዝፀናሓኩ ምናልባት ነቶም ኣብ ውሽጢ ኤርትራ ዝነበሩ ሃብታማት መኮስተር ጌርካ ምስጓጉ ዘይኮነ ከምቲ ናይ ዶክተር ገርግሽ ዝበሎ ጥራይ ዘይኮነ ኤርትራ ብቁጠባ ከምትዓ ርኡይ ዝኾነ ነገር እኳ እዚ ማንም ሰብ ኣቶም ደገፍቲ ዓይንኹም መሊስኩም እስክክፈትዎ ወይ ኩሕሊ ግበርሉ ምናልባት ወይ ኩልመት ከይህልወኩም ኣብቲ ዓይንኹም ገለ ኩልመት ከይህልወኩም ዓይንኹም እስከ ተረኣዩ ገለ ኣብዝንኹም ከዓ ሓደ ነገር ክውኩዕ ከይህልወኩም እስኪ ኣብዝንኹም ዘሎ ክውኩዕ ኣውፅዎ ኣነ ኳ ሓደ ከማኹም ሓደ ወዲ ህዝቢ ከማኹም እዩ ሓደ ዜጋ ከማኹም እዩ ሓደ ሰብ እየ ኣነ ኣብ ኤርትራ ሓደ ሰብ ከመይ ገርኩም ከምኡ ትብሉ ስለምንታይ እዩ ከመይ ገር ይኸይድ ነይሩ ከመይ ገር ከዓ ይኸይድ ከምዝነበረ ከመይ ገር ኣነ ኣብ ኤርትራ ብዝነበር ኩሉ ክሳብ 2007 ዓመተ ምህረት ከመይ ዝኣመሰለ ቁጠባ ውዕንወት ይኸይድ ነይሩ ብዓይነ ዝርኦ ዝነበርኩ ጉዳይ እኳ እዩ መጀመርያ እተን ኩለን ኣለዋ ዝበሃላ ዝነበራ ብጥልያን ዝተሃንፃ ፋብሪካታት እዘን ኩለን ፋብሪካታት እዚኣተን ከምዚ ዓንዋ ገይርወን ከምዚ ዓንዋ ክሳብ 23 ዝኾና ፋብሪካታት እየን ዓንየን ገሊአን ናብ ውልቂ ክነሰጋግረን እናተባሂሉ በቢ3 ሚልዮን ዲ በቢ4 ሚልዮን ናብ ሰባት ተሸይጠን ናብ ነጋዶ ተሸይጠን መብዛሕትን ከምዚ ዓንዋ ተገይሩ ዓንየን ዘን ፋብሪካታት እዚኣተን ብምሉእንስ ዓንየን ተቀዳሚቲ ግዳይ ናይ ዕንወት ዝኾነት ከዓ ፋብሪካ ጥርሙስ እንዳ ሜረንጊ እያ እንዳ ሜረንጊ ትፈልጥዋ ትኾኑ ፋብሪካታት ካልኦት ትፈልጥዎ እንትኾኑ ብፍላይ ናይ እንዳ ጥርሙስ ፋብሪካ ግን ክሳብ ናይ ኣዲስ ኣበባ ዝኸይድ ዝነበረ ጠራሙስ ናይ ቢራን ብኬርታትን ትስርሕ ዝነበረት ፋብሪካ እያ እዛ ብሕፃ ትስራሕ በቲ ዝቀለለ ሕፃ ትስርሕ ተቀዳመይት እምበር ዘዕነዋ እዚኣ ኣነ ክትዓኑ ኮላ እታ ገዛ ኣብ ውሽጢ እቲ ገዛ ከይደ ዝርኤኹዋ ሰብ እየ ብመደባዕኒ እዩ ኣብቲ ግዜ እቲ ሓላፊ ናይታ ፋብሪካታያ ዝነበረ ካሕሳይ ገብሪ ሂወት እዩ ካሕሳይ ቋሓይን ድሓር ኣመሓዳሪ ዞባ ደቡብ ኣመሓዳሪ ዞባ ጋሽባርካ ድሓር ሚኒስተር ዝገበሮ ሕጂ ከዓ ለሚሱ ተደርቢ ዘሎ ሰብ ተደርቢ ተዋሒፉ እኳ ዩዝኦም ዝስረብ እዩ ኣብ ስራሕቲ እስያስ እኳ ንቁሩብ ግዜ ካ ተጣቅዕ ንቁሩብ ግዜ ካ ትስዕስዕ ንቁሩብ ግዜ ካ ትበልዕ ኣብ እስያስ ነዊሕ ግዜ ኳ ይብላዓካን እዩ በዓል እዚ ገብሪ ሂወት ካሕሳይ ከዓ በዓል ካሕሳይ ገብሪ ሂወት ከዓ መፅኦም ወዲ ግራዝማጅ ገብሪ ሂወት መፅኦም ቁሩብ ፀኒሐም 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 መርፍእ ወጊኡ ከዓ ጉሒፍዎም ዩዝኦም ስረብ ንሱ ኣብታ ፋብሪካ ማናጀር ነይሩ ካልኦት እውን ተፈላለዩ ማናጀራት ነይሮም ተጋደልቲ ንፈልጦም ፋብሪካ እንዳ ቢራ ድዩ ፋብሪካ እንዳ ዘይቲ ድዩ ፋብሪካ ናይ እንዳ ዚንጎ ድዩ ናይ ገ ኩሎም ንፈልጦም ኣነ ምስ ኩሎም ሌላ ስለ ዝነበረኒ ናይ ቀረባ ኣፍልጦ ምስተን ፋብሪካታት እየን ነርኒ ክብል ክእል ካሕሳይ ቋሓይን ኣብታ ፋብሪካ ማናጀር ኣብ ዝነበረሉ ግዜ ኣነ ባዕለይ ከይደ ሓንቲ ተጋዳሊት ነራኡ ክብርቲ ትበሃል ምሳና ዝነበረት ኣብ ሓይልታት እንዳ 44 ስመናዊ ምራቅሳሓል ምሳና ዝነበረት ሰብ ፅኒሓት ኑ ንካሕሳይ ከይደረኪበ እዮ እንታይ ደኣ ንርኢ ኣለና እዚ ፋብሪካ ስለምንታይ ከምዝኮይኑ ካሕሳይ ኢለዮ ንዓይ እውን ገሪምኒኣሎ ኢ ንዓይ ገሪምኒኣሎ እንታይ ዓይነት ስጉምቲ ክወስድ ዘሊ ከምዘሎ እዚ መንግስቲ ኣይፈለጥኩን እዩ ተቐንዲ ኤክስፖርት ክሳብ ማእከላይ ምብራቅ ንስዑድያ ትሰዲ ዝነበረት ፋብሪካ እሞካ ብቀሊል ብሑፃ እዚ ሓደ ካብቲ ዕንወት እዩ ድሓር ካሕሳይ ከይዱቶ መንግስቲ ኣትዩ ኣብታ ፀሓሊ ናይ ህግደፍ ኣብኣ በሊዑ ኣልሚፁ ምስኣቶም ኣጣቂዑ እቲ ኩሉ ዝነበረ ከዓ ሕሉ ንቀትሉ ከዓ ምስኦም ተጓዒዙ እዚ ሓደ ካብቲ ኣነ ዝነበርኩሉን ኣነ ዝፈልጦም ጉዳይ እዩ እቶም ፋብሪካታት ካልኦት ካ ኩለን እንዳ ክሻ እንዳ ማዕፂድ እንዳ ዚንጎ እንዳ ዘይቲ እንዳ ዘይቲ ዝነበረ ማይ ተመናይ ዝዓብየ ናይ ዘይቲ መፍረ እዩ ናይ ግሪካውያን እዩ እንዳ በርቡሉስ ዝበሃል በርቡሉስ እዮም ዋናታቱ ናይ ቀደም ዋናታቱ ማለት እዩ ተወሪሱ ኣብ ደርግ ዝነበረ ድሓር ኣብ ህግደፍ ዝኣተወ እዩ
تزعبيه فابريكا عني وخلطه فابريكا تاتون عنين كالت كاتو وقينا دا بعل بيني كالوتو انت شايتو موقع انت بحيلو كالوتو هوتيلات عبي تقدا يمنا كدام هوتيلات زين ورا وانت شايتا ازن تاينو قوار حجي ارترا حانتي بغطبا زدخمت حاقر سبحانو قوهو زي حاقر زي ابن نفسان بغطبا نفسان تكل سلزي تغزي مسي تيبيا تتحوسنا اي دواس انا ابزبل نايلومي بس يحوز الله ابهالا ابزن ونفسح السماء هذا قدائي سلزي ازن داريهم كم يقركم هم تدقفوا ازن داريهم كم يقركم هم تتاقوا علوني اسياس ازن دا سمعكم كم يقركم هم اسياس ودعدنا يو حماسينا يو ناتنا يتولوا كم يقركم نهاجر ندا فرسي ازن دا بتاتنا فابريكاتات ندا عنوه نبي تيبيا خنا شيطة حج الناس شيطة نمالسا نزا هاجر زيا نبي تيبيا خطاتي ناوج النارغ نغر نغر نغل كم يقركم هم اسياس ستاقوا علزلو እዚ ትራይ ዲኮነ ዝብቁጣው ዕንወ ትራይ ዲኮነ ተሃገር ንገዛ ርሳ ኣመመሕዳር ሓንቲ ዝኽምት ኸም ትኸውን ብመሕዳር ዝደኸመ ዝለመሰት ሃገር ኸም ትኸውን እዙን ሓደ ካብቲ ዝሰማ ዘ ጉዳይ ካብ መጀመርታ ጉዳይ ምክንያቱ ኢሳያሲ ነቲ ዘይፈልጥ ህዝቢ ትራይ ኮነ ተፃዊትሉ ነቲ ደንቆሮ ወይ ነቲ ብዙሕ ኣፍልጦ ፖለቲካ ዘለዎ ጥራይ ኣይኮነን ተፃዊትሉ ነቶም ቀንዲ ናይ ፖለቲካ ሰባት ዝበሃሉ ነቶም ቀንዲ ተጋደልቲ መስተውዓልቲ ዝበሃሉ ነቶም ቀንዲ ተመክሮ ኣለዎም ዝበሃሉ ከይተረፈ እዩ ኣታሊሉ ብሓይልን ብምትላልን ብምእሳርን ነቲ ዝቃወም ከዓኒ ብምቕንፃል ሕጂ እዚ ሃገር እዚኣ ሓደ ካቢነ ሚኒስትራት ክህልዎ ኣለዎ ባይቶ ክህልዎ ኣለዎ ቁዋም ክህልዎ ኣለዎ ሓደ ካብቲ ንሃገር ሃገር ዘብሎ ማለት እዩ ፈራዲ ሓጋጊ እዚኦም ኩሎም እዚኦም ቶም ኣካላት እዚኣቶም ንሓደ ሃገር ሃገር ዘብሎ ኢሳያስ ግን ከምዚ ዓይነት ስርዓት ኣብ ውሽጢ ኤርትራ ኣይደልን እዩ እንታይ ዳ ብቤላቤሎው ዘመሓደር በለካለ ከዓካ ዝኸይድ ሓደ ነቲ ሓደ እናተከ እናተታኸቀ ዝኸይድ እምበር መሰረት ወይ ሱር ዘለዎ ኣይኮነን ካቢነ ሚኒስትራት ምኩሉ እቲ ሚኒስትራት ከዓ ሓይሊ ዘለዎም ክእለ ዘለዎም መስተውዓልቲ ምሁራት ኤርትራውያን ተሳኢኖም ድዮም ምሁራት ዶክተር የብልና እንዲና ኤርትራ ዶካተር ኣይፍሬት እንድያ ፕሮፌሰራት ኣፍሬት እንድያ ኢንጂነርታት ኣፍሬት እንድያ ኤርትራ ነዚ ኩሉ ዝገዲፍካ ግን ኤርትራ ከም ሓንቲ ድኻ ሃገር ንምግባራ ነቲ ኩሉ ቅርፂ ናይ መንግስቲ ብሓደ ኣዝዩ ዝደኸመ ከባቢታት ወይ ዝደኸመ መምሕዳራት ከም ዝመሓደር ጌርካ ሓንቲ ጓሃማም ሃገር መርኣይ እዩ እዚ ሓደ ካብቲ ስርዓት ህግደፍ ዝገበሮ ጉዳይ እዩ እዚ ጥራይ ከይኣክል ሕጂ ምናልባት ኣብነታት ምጥቃስ እውን ሕማቅ ስለ ዘይኮነ ገለ ኣብነታት እውን እንተጠቀስኩ ደስ ዝብለኒ ንኣብነት ካብቶም ሚኒስትራት ዝበሃሉ ዘለዉ እዚ ብቑዓት ድዮም ሚኒስትራት ክኾኑ ሲ ብቑዓት ድዮም ናይ ፍትሒ ሚኒስተር ክትከውን ፈዚ ሃሽም ሲ ብቕዓት ኣለዋ ድዩ ምናልባት ኣብ ደገ ዘለኹም ወይዞም ሕጂ ዘለኹም መንስ ወለዶ ኣይትፈልጥዋን እዮም ፈዚያ ሃሽም ጥራይ ትበሃል ብዘረባ ምስ ፈዚያ ናይ ኣቦን ናይ ደንፅሊ የብለይ ንፈዚያ ግን ካብ ጀማሄር ካብ ቁርደት ካብ ባርካ ወላ ስለ ዝፈልጣ ፈዚያ መፅያስ ናይ ፍትሒ ሚኒስተር ክትከውን ስቃል ኣይኮነ ክንደይ ልዕሊ ፈዚያ ብ10 ብ20 ብ100 ግዜ ዝበልፁ ኣዝዮም በላሕቲ ደቂ ኤርትራ ኣለዉ ነዚኦም ኩሎም እዚኦም ወጊንካ ጉሒፍካ ነቶም ምሳኻ ዝሰማምዑን ዝምእዘዝኻ ኣብ ዝለኣኽካዮም ዝኸዱ ኣብ ዘእተኻዮም ዝኣትዉ ኣብ ኮፍ ዘበልካዮም ኮፍ ዝብሉ ዘይናቐነቑ ቆምቲ ሓወልትታት ነዚኣቶም ወከልቲ ወይ ካቢነ ሚኒስትራት ጌርካ ኮፍ ተብሎ ኩሉ ሽዑ በዓልካ ትውድኦ ማለት እዩ ኣኼባ ግበር የጣቑዐልካ ሰሚናር ግበር የጣቑዐልካ ይፍርሙልካ ካልእ እዞም ሰባ እዚኣቶም ብተዓፃፃፍነት ዝገብርዎ ንሃገር ዝጠቅም ንህዝቢ ዝጠቅም ነገር የብሎም ኣብነት ፈዚያ ኣምፅአ እቶም ካልኦት ምናልባት በብናቶም ፕሮፋይል እንድሕር ምፅና እውን ካብ ፈዚያ ዝሓይሽ ሰብ ኣሎ ክትብል ኣሸጋሪ እዩ ገሊኦም ገዳዮም ተጋደልቲ እዮም ተባሃለ እንተተባሃለ ታደመዞም ሒዞም ዝኸዱ ዝበለ እንተበለ እስያስ ምንም ኣይግድሸናን ንሕና ዝብሉ ርእቶም እናሃለዎም ርእቶኦም ቀቢሮም ዝነብሩ ሰባት ኣለዉ ክገብሩ ዝኽእሉ ግን ብሰንኪ እስያስ ክገብሩ ፍቓድ ዘይብሎም እዚ ኩሉ እዚ ኣብ ውሽጢ ስርዓት ናይ ህግዳፍ ዝመፀ ጉዳይ እዩ ንሱ ጥራይ ከይኣክል ካልኦት ዝተፈላለዩ እውን ኣብ ደገ ዘለዉ ዲፕሎማት ናይ ህግዳፍ እዞም ንሪኦም ዘለና እኳ እዩ እዞም ንሪኦም ዘለና ኣምባሳደራት ዝበሃሉ ዘለዉ ኣብ ዝተፈላለዩ ከባቢታት ኣብ ኤሮፓ ዘለዉ ኣምባሳደራት ኣቶም ሰባት ብጣዕሚ እኳ ይዘገርም ኣምባሳደራት ተባሂሎም ናይ ስርዓት ህግደፍ ናይ ኤስያስ ኣምባሳደራት ተባሂሎም ወክልቲ ናይ መንግስቲ ኤርትራ ተባሂሎም ዚ
بزعبان هاي دبلوماسي ناي كدميان ناي دحريان دبلوماسي زي فلتوها سواتي تغلالا كابتم اوش تز عالم زلو ناي هكذا في اللقوخات انباستا زبالو من البات سبعان حاموشتن كاميتي منم افلتو ناي دبلوماسي زلو سواتي يكون قوانقوا خزاربو خلو هون عرب تزاربو لو انجلش كزاربو لو ولا طبعا عرب زخدو عرب انباستات كوينو مستشو مساباتون بقعات ناي انباسي بقعات ناي دبلوماسي بقعات ناي كم زا مسلة زلو سواتي يكون سلازي كابزوم سوازياتهم نابنت بقربات فولتوهم اب ايروبا كما بيهم اللو سكمزونهم بعلهم اب سفل عليهم اب رحو بطاتاتون اللو من اقلبات اب بالجابان اللو اب بال كلام رأى اللو سكرياتهم كرايو بال سعودية اللو ازوم سوازياتهم سي بيجيكا زتبه اللهم زقورو صحف مسموسهم زنبوبون زفرو من تجيكوينهم ازوم سوازياتهم سلاحاقر سله خبرنا حزبي تحاسبون تصرحنا يقول بقعات زبالو هذا خفتم امباسا زبال عجي من البات انا مقرر ازفلتو اب قطر العقودي العقود كالوت ما نقدفهم زم دحار دمصو اب استفالالو يزمصو امباسادرات ناس انكلتن زنورو اب غلغله يدمصو اي سلان يرم اب سعوديه يزمصو قديم العقود امباسي وكيل حزبي ارترا وينو اما كان امرا مستشمه انا بتعم خافتهم زجرة من السواتي بتعم يجري من على العقود العقود تقدر لنا يسبع عن كل تنعمة مرتي أو قاعد هنا وكذا جر يدو توجيو مثلا أب كايرو الساعة كم سبي أب كايرو نعي عركينيرو العقود س عركين موقع استي مساتي تي مزاورتي العقود العقود إن بس قوين مسبولني أنا بتعمي جري من الناس نبيني سيقة تمام لذي هل أتمكم بس كلهم ده زرزرة تمسيها كلهم عوانات هات بالكام هو زي بلو عزيم دناقر بتقول كلية دبلوماسية دلوقتي دناقر حنت عندنا دبلوماسية بعد زي بلوم سبعة مفزحتهم كحجي جحيتو نبي ارتاديوها كوفا بلوم أدرس كيلوم قديم تقدر عند حرقينو أمبassador كتقوله نوري قديم تقدر عليو أزس ووجيو سام كيلو هاي من تهاجر تبعلك مينستر كتقوله نوري إذا تقدر عليو جبوز كتقوله عند حرسون كل كينو هاجرون دحرقوينو جيغران دحرقوينو ناي كبري جيغننت هابو نزه تغادراي كوم زغبره مريت هابو غزا هابو بهوري امبرو تاريخو خاتنتنو بتم دحروت ولدوها كم زغور كم زحبن غبره نساتهم كابو كوم زغور تاريخهم موخانو كفولتو كم زلوهم كاغبر ازي غنزب نايتي قديم تغادراي زبح من قديم تغادراي كم زندهرغر قالو اوهول كوا حلف كاتريف كاغن قديم تغادرايو ابسر ايرام سيخا نود باشاي ود باشاي نس عنك انت عم تمر تغادرايو غن ود باشاي انجليز لزارب عم سيخا ابسر ايل نحاده عزمده تغلي حفاش دوات اب اب اوروبا زلورم جهان اب جرمان دين اب اتليان امباسادرات كلهم درجه 70 حموشتن كم ايت كبل دفر اتوم نا هيغدف امباسادر از بحال زلو كلهم بابغال بسبب حالهم زدوجمو صحف زنبوبو زفروم تزي كوينهم من انت ارترايلهم زحاسو ايكون نربه تم زحاسو زبالو حد خلت زنورو بهجداف وي بي سياس كان استصفعن استاسرون كم بعال براخي زياتهم منالبات ولا تغادلتن تخونو رويز هونه غداي اب جرمن اب زنورلو براخي جبر سلازي بزعبا ارتران ايتيوبيان زنورو كوينات تفالالو ديبلوماسي هو زنورن سياس نغرنيو كم زبلنا لو خمس تغبرنا حشنا احنا سلام تغبرنا ولا تسمعنا امريكان رواندا زنبرون بزعبو سبال على ريتو تاع زقرو سبات نير صراحكم صرح تبهلكم ابوغرو من يلكم زعبازي زبح كم زيتاتو نير ناصا خوينم ززاربو ريتو ام نابي سياس زقرو سبات يلو اي كونن دن اسياس ناصا خوينم ريتو ام كقرو من اسياس قول حلم زريو سباتو نير اسياس حنت غزي كورين دحريوم ناي حقي ورحز زقو سبحما شكرم زلعل دم بزحم زلعل سباتالو حنت معلت اسياس نحري في الشيخ لوم كاني نعمت مدهانيت كوينو عامت ملو كنقاسو اسم زخيل بحاده معلتي في الشيخ تاعنا اسياسي كم زيوب دا امسلو سبات يوم زلوتهم هقدف مرحتي لو زمصم اوشتن ابدق زيوب تراك اخلو بدحري ونج حدستي منسترات حدستي بدحرجون كانو نسمينا خلكو هرينا بدحرجون ازوم سبات زياتهم اب حلفنت اب سلطان اب بوليس اب ندا صتا اب ندا سبع انكلتن اب هاغراو دحنت اب تيليكومونيكيشن اب ايربورت زمصم دله سبات كوا اتو زي فالتم سي زي فالتمي مخنياتو ود عدنا الله دخن حسو دي زبحال ابزي فولتو زبي زبي سابزي فولتو عد خيدو
ኣብ ገዛን ፅፍረ ይበለ እዞም ሰባት እዚኣቶም እቶም ንሕና ምስኦም ዝነበርና ገዳይም ተጋደልቲ ኣፀቢቕና ኮይና ንፈልጦ ሚኒስተራት ተባሂሎም በዓል ወዲ ብርሃነስ ሚኒስተራት ተባሂሎም መፅኦም ተስፋ ስላሴ ብርሃነ ደ 72 ዝነበር እዮም ካልእ ብቕዓት ክህልዎም ይኽእል ካልእ ኣብ ናይ ምሕዳር ተኽእሎ ክህልዎም ይኽእል ብደረጃ ሚኒስተር ጌርካ ኣብ ሓደ ሃገር ንበዓል ተስፋ ስላሴ ብርሃነ ሚኒስተር ክትብሎም ግን ዓቕሞም ኣይኮነን ንስረዲን በኺት ወዲ በኺት ሓላፍ ናይ ባዶ 9 ዘባጋሽ ባርካ ተሰነይ ዝነበረ እዩ ወዲ በኺትሲ ሚኒስተር ኮይኑ ብቕዓት እንተለዎ ቲ ንግዲ ኣብ ካልእ ኣብ ቦቱ ዝስቁዖ ካብ ዓቕሙ ላዕሊ ኣብ ዝኾነ ቦታ ንሰባት ካብ ዓቕሙ ላዕሊ ጌርካ ኣብኡ ኣቲኻ ግን ኩሉ ግዜ ጀሆ ጌርካ መሓዞም ሓደ ካብቲ ስርዓት ግደፍ ዝሰርሓሉ ጉዳይ እዩ እዚ ከምዝኣመሰለ ገበናት ኢሳያስ ዝገበሩ ኩሉ ገበናት ስለ ዝኾነ ኣብ ኤርትራ ካብ መጀመርታ ክሳዕ መወዳእታ ካብ ኤክሳብ ዜት ኢሳያስ ዝገበሮ ገበናት ስለ ዝኾነ ኢሳያስ ብሞት ክቕፅዕ ኣለዎ ኢሳያስ ክትሓዝ ኣለዎ መዓስ ሕጂ ሓዞ ንኢሳያስ ሓዞ ሓዞ እታ መንእሰይ ሓዞ ኣብ ውሽጢ ኤርትራ ዘለካ ዓብ ንእሽተይን ክእለ ዘለካ ኣብ ውሽጢ ኤርትራ ዘለካ ጠበንጃ ተሰኪምካ ዘለካ መንእሰይ ወዲ ኤርትራ ንኢሳያስ ሓዞ ሒዝካ ናብ ህዝቢ ኤርትራ ኣቕርቦ ናብ ፍርዲ ኣቕርቦ ሓዞ ንኢሳያስ ሕጂ ሓዞ ንኢሳያስ ብገበን ዝጠስጠሰ ደም ሰትዩ ዝሰወደ እእዳዊ ኣካላቱ ብደም ጭቃና ኤርትራውያን ዝተሓፅበ ኢሳያስ ሕጂ ሓዞ ናይ ምትሓዝ ሰዓት ኣኺላ ገበናት ንኢሳያስ ኢልካ ፀብፂብካ ክውዳእ ኣይክእልን እዚ ኩሉ እዚ ክንብሎ ፀንሓና እዚ ኩሉ እዚ ብርሰት ናይ ባህሊ ብርሰት ናይ ሃገር እዚ ኩሉ እዚ ክንገብሮ ፀንሓና ነቲ ወለዶ ብምሉእ ቀደም ኤርትራዊ ኣብ ኤርትራ ምኒ ዋላ 93 94 ዝከደኒ ኣብ ኣሜሪካ ዝነበሩ ቆልዑትን ገለመለ ኣብ ኤርትራ ኣነ ኤርትራዊ እየ ኩሉ ሰብ ከምኡ እዩ ሱዳናዊ እንድሕር ኮይኑ ኣነ ሱዳናዊ እየ ኢትዮጵያዊ እንድሕር ኮይኑ ኣነ ኢትዮጵያዊ እየ ብኢትዮጵያዊነቶ ቆር ግብፃዊ እንድሕር ኮይኑ ከዓ ኣነ ግብፃዊ እየ ብል ኤርትራዊ እየ ኣነ ኤርትራዊ እየ ኣብ ኤርትራ እዚ የለን ሎሚ ሎሚ ኣነ ኤርትራዊ እየ ክብል ሰብ ከማን ዝሕፍር ኮይኑ ኤርትራዊ ቋንቋ ክዛረብ ከማን ሰብ ሎሚ ዝሓፍር ኮይኑ ካብ ኤርትራዊ ቋንቋ ኣምሓርኛ ክዛረብ ካብ ኤርትራዊ ክብል ኢትዮጵያዊ ክብል እዚ ደረጃ እዚ ኢሳያስ ኣውሪድና ስለዘሎ ኢሳያስ ገበነኛ እዩ ስለዚ ኢሳያስ ሕጂ ክትሓዝ ኣሎ ካብዛ ሰዓት እዚኣ ኢሳያስ ክቕፅል የብሉን ብሂወት ክቕፅል የብሉን ንፋስ ናይ ኣድንያውን ክረክብ የብሉን ኢሳያስ ሕጂ ሓዞ ሓዞ ሕጂ ክትሓዝ ኣሎ ሰዓት ኣኺሉ እዚ ጥራይ ዘይኮነ እዚ መንእሰይ እዚ ረኺብዎ ዘሎ ሽግር ረኺብዎ ዘሎ ፀበባ እዚ መንእሰይ ዝተጓዓዝዎ ዘሎ እዚ መንእሰይ እዚ ተፈሪድዎ ዘሎ ፍርዲ ቀሊል ኣይኮነን ፍርዲ ነዚ መንእሰይ እዚ ዝተበየነሉ ብኢሳያስ እዩ ንክጠፍእ ንክቕተል ንክርሸን እዚ ኩሉ እዚ ንክጥሕል ኣብ ባሕሪ ሕሰም ሽግር መከራ ንክሕልፍ ዝገበረ በዚ ኩሉ ዝተሓታቲ እንኮ ገበረኛ ኢሳያስ እዩ ከምቲ ዓንተ ዩ ዝበልክዎ ምስኡ ዝኸዱ መሳርሒት ኣለው ደም ዝተሓፅ ብዙሓት ኣለው ኣቱም ደም ዝተሓፀብኩም ኤርትራውያን ደቀባት ሕጂ ካብቲ ገበን ወፂኹም ናፃ ክትኮኑ ተሓፀቡ ቅብኣ ቅዱስ ተሓፀቡ ውሰዱ ማጨሎት ተሓፀቡ ንህዝቢኩም ቅሬታ ሕተቶ ዓውልኩም ስለዚ እዚ ኩሉ እዚ ኢሳያስ ዝገበሮ ስለዝኾነ ኢሳያስ በዚ ኩሉ ዝተሓታቲ ስለዝኾነ ሎሚ ኢሳያስ ክተሓዝ ኣለዎ እቲ ቀንዲ ውራይ ናይ ኢሳያስ እንታይ እዩ ኣብዝሓለፈ ናይ 50 ዓመቱ ንበሎ ካብ 1970 ክሳብ ሕጂ ኣብዚ ኩሉ እዚ ኢሳያስ ዘካይዶ ዝነበረ ሓንቲ ዓባይ ነገር እንታይ እያ ምፅናት ደቀባት እቶም ደቀባት ከምቲ ዓንተ እዩ ዝብሎ ዝነበርኩ ኣነ ኤርትራዊ እየ ኢሎም ዝኸርዑን ዝንየቱን ኤርትራውያን ነዚኣቶም ርእሶም ከም ዘድንኑ ከም ዝእሰሩ ከም ዝቕተሉ ቁሪሕ ኢሎም ንእስያስ ከም ዘይርዩ ተኻይዱ ነዊሕ ዓመታት ካ ወሲድሉ እስያስ ኣብዚ ንክበፅሕ ስለዚ ሓደ ካብቲ ኢሳያስ ኣብ መፅሓፉ ቁፅሪ ሓደ ኢሉ ብቀይሕ ቀለም ገይሩ ሃይላይት ገይሩ ዘሎ ምጥፋእ ወይ ምፅናት ደቀባት ዝብል ደቀባት ምፅናት ስለዝኾነ ካብ መጀመርያ 1970ታት ከምዚ ዓንተ ይክብሉ ፅናሕኩ ደቀባት ናይ ምፅፃይ ትኽእሎታት እዚ ምሁራት ናይ ምጥፋእ ምሁርን ወደባትን ንእስያስ ኣይድልየን
ምክንያቱ ኢሳያስ ኤርትራዊ ስለ ዘይኮነ ኢሳያስ መበቆል ናይ ኤርትራ ስለ ዘይብሉ ቦቡን ቦዲን ዘይ ኤርትራዊ ስለ ዝኾነ ዝኾነ ይኹን ኤርትራዊ ወደባት እሞ ብኤርትራውነቱ ዝሕበን ዝኾነ ይኹን ዜጋ ኣያድልየን ይኸጥፎ ስለ ዘለዎ ከም ስለ ዝኾነ ክሳብ ሕጂ ኢሳያስ ተጓዒዞ ዘሎ ጉዕዞ ቀሊላ ኮን ኣብ ዝተጓዒዞ ዘሎ ከዓ ነቶም ቀን ደቀባት ካብ ግዜ ብረታዊ ቃልሲ ኣትሒዙ ክሳብ ሕጂ ተረፍ መረፍ እንድሕር ልዮም ንኣሽቱ ንኣሽቱ ጉዳያት እንድሕር ልዮም ከጥፎም ኣለዎም ድሕሪ ጉጅለ 15 ዝፀፉ ደቀባት ቁፅሪ ብዙሕ እዩ ክሳብ ዝቀረባ ግዜ እውን ኣብየ ኣለዉ በዓል ቶቲል ካብቶም ቀንዲ ደቀባት ኣብየ ኣለዉ በዓል ዑማሮ ናይ 1960ታት ተጋዳላይ ኣባል ወይ መሪሕነት ኣብ ቀዳማይ ወገን ህዝቢ ሓይልታት ዝነበረ እዩ መሓመድ ዓሊ ዑማሮ ምናልባት እቶም ዘይትፈልጥዎ እዙ እቲ ታሪክ ናይ ዑማሮ ኣብ ዝተፈላለየ እዋን ከዓ ክብለጠቅ ክብሉ ምፀንሐ ከዓ ኣምባሳደር ከይሩ ኣብ ናይጀርያ ነይሩ ድሕሪ ናይጀርያ ኣብ ዝተፈላለየ ቦታታት ነይሩ ካብኡ ከዓ ስሒቡ ናብ ኤርትራ እትዩ ኣብ ቤት ማእሰርቲ እዩ ዳጉኑ እንታይ ገበኑ ገበነኛ ስለዝኾነ ኣይኮነን እንታይ ዳ ወደባት ስለዝኾነ ደቀባት ኣስላም ይኾኑ ክርስትያን ይኾኑ ክእሰሩ ክጠፍኡ ኣለዎም ንሳቶም እዮም መዛግብቲ ንሳቶም እዮም ሰብ ታሪክ ንሳቶም ከዮም ታሪክ ክነግሩ ዝኽእሉ ካልእ ታሪክ ክነግር ኣይክእልኒ ወደባት ዘይኮነ ምእንቲ ኤርትራ ክሕለቕ ኣይክእልኒ ወደባት ዝኾነ ግን ምእንቲ ኤርትራ ዝሕለቕ ታሪክ ናይ ኤርትራ ዝነግር ገበን ናይ ኢሳያስ ዝነግር እዩ ስለዚ እቶም ደቀባት ክጠፍኡ ስለ ዘለዎም ታሪክ ኢሳያስ መታን ከይነግሩ እቲ ሓቂ መታን ናብ ህዝቢ ከይዕልፉ ክጠፍኡ ኣለዎም ስለዚ ኣጠፋፍኣ ናይ በዓል መሓመድ ዓሊ ዑማሮ ከምዚ ክጠቕሶ ፀናሕኪ ምናልባት ንዕላል ኮነና ኣብቲ ናይ 1968 ዓመተ ምህረት ዝነበረ ድሕናብ ካድሪ ዝተምሃርናዮን ድዩ ሕጂ መሓመድ ዓሊ ዑማሮ መራሒ ናይ ራብዓይ ወገን ናይ ህዝቢ ሓይልታት ዝነበረ እዩ ማለት እዩ ዝተምሃርን ከባቢኣን መራሒ ነይሩ ሕጂ እቲ ዋሕዳ ስላስያ ምስተገብረ ሳልሰይቲ ራብዓይቲ ሓሙሸይቲ ክፍልታት ምስ ሓበራ ዓብይ ኣብ ሰውራ ኤርትራሲ ዓብይ ሓጎስ እዩ ተገይሩ እተን ክፋላት ናይ ህዝባዊ ሓይልታት ሰሚረን ተባሂሉ ቀዳመይትን ካልኣይትን የን ኣብየን በዓል ቲናይ ትምራሕ ቀዳመይትን ብዑመር እዛዝ ትምራሕ ከዓ ካልኣይቲ ወገንን እዚኦም ኣብዮም ናቶም ዕላማ ስለ ዝነበሮም ጉዳይ ስለ ዝነበሮም ድሓር ከዓ ዑመር እዛዝ ከዓ ኣብ ሓልሓል ኣብቲ ሰመረጨን ዝበሃል ኣብኡ ተሰውዩ ሕጂ እንታይ ኢሉ መሓመድ ዓሊ ዑማሮ ኣብ ኣኼባ ገይሩ ኣብቲ ኣብ ሰምሃር ኣኼባ ገይሩሎም ተጋደልቲ እዚ ሕጂ ዋሕዳ ስላስያ ሰለስትየን ዚአን ክፋላት ናይ ህዝቢ ሓይልታት እዚ ሓቢረን ዘን ክፋላት ናይ ሰውራ ኤርትራ ንበለና ቅድሚ ሰብዓ ስለ ዝነበረ ዘን ክፋላት እዚኣተን ሓቢረን ዋሕዳ ስላስያ ተባሂሉ ወይ ሓድነት ናይ ሰለስተ ውድባት ሓቢረን ተባሂሉ ኣኼባ ገይሩሎም ሕጂ ኢልዎም ኣብቲ ኣኼባ መሓመድ ዓሊ ዑማሮ ቀዳማይ ወገንን ካልኣይ ወገንን ምሳና እንድሕሪ ሓቢረን ከዓ ወላሂ ኢልዎም ወላሂ ይነግረኩም ኣለዎ ኣብ 1970 ናፅነት ናይ ኤርትራ ጋዚ ክትከውን እያ ኢሉ 1970 ሲ ናፅነት ክንወፅ ኢና ኢልዎም ማለት እዩ ሕጂ ገለ ተጋደልቲ ሓሪቆም ሕጂ ንዓና ዝዕለና ዝነበረ ኣብ ካድሪ ምሳይ ዝነበረ ሲ መሓመድ ዓሊ ጋማ ዝበሃል ሰብ እዩ ጋማ ኣብ ገዳርፍ ጀማሂር ዝነበረ ሰብ እዩ ሓርኮን ኣሰምሓሮ ተሰው እዩ ሕጂ ሓሪቕና ኢሉ ከይተመስሓና ውዕልና ገሌልና ብጣዕሚ እዩ እዚ ዑማሮ ሲ ክሳብ 1970 ዓመተ ምህረት ከፅናሓና ሲ እዚስ ከመይ ዓይነት ኣረኣያ እንታይ ዓይነት ርእሲ ኣለዎ ክሳብ ሰብዓስ መን ክፅበዮ ናፅነት ናይ ኤርትራ ፅባሕ እንድያ ኢልናስ ሓሪቕና ኢሉ ሕጂ እንታይ ንምባል እዩ መሓመድ ዓሊ ዑማሮ ክሳብ ኣብቲ ግዜ እቲ መራሒ ናይ ሓደ ክፍሊ ናይ ሰብራ ኤርትራ ዝነበረ ሰብ እዩ መሓመድ ዓሊ ዑማሮ ሕጂ ኣብዚ ምስ እስያ ዝተኮራርየምሉ ዝነበሩ ግዜ ካብ ዝቀረባ ግዜ ንኤርትራ ከምዚኣቱ ብዓይን ጥርጣራይ ክሪዮ ፀኒዮም ቅድሚኡ እቶ ተባሂሉ ኣይኣቱ ነ ኢሉ ከምቶም ቅድሚ ሕጂ ዝኣተዉ ንኣብነት ኣብ ካናዳ ዝነበረ ኤምባሲ ወዲ ብርሃነ ኣትዩ ኣብ እስራኤል ዝነበረ ኣትዩ ኣብ ሓደ ዝነበረ ኣትዩ ኤሮጳ ዝነበሩ ከ ኣትዮም እቶ ተባሂሎም ኣትዮም ኣትዮም ከ ኮፍ ኢሎም ኣለዉ ኮፍ ኢሎም ፀሓዮምፅ ኣለዉ ግን መሓመድ ዓሊ ዑማሮ ጥርጣረታት ስለ ዝነበሮ ቀደም ከዓ ሓንቲ ጉዳይ ስለ ዝነበሮ ትሕርክርክ ትብል ስለዝነበረት ምስ ኢሳያስ እንተኾነ ግን ብካልእ መንገዲ ስለዝተዓረቁ ዳኣ እምበሪ ቀደሙን ሕርክርክ ትብል ጉዳይ ስለዝነበረት መዚ ኩሉ ዝሕጂ ኣብ ግምት ብምታው መሓመድ ዓሊ ዑማሮ ብዓይን ጥርጣሪ ስለዝረአየ ኣይኣትን ኢሉ ከምቶም ካልኦት ኣትን ዝበለ ሓድሓደ ማለት እዩ ሕጂ እንታይ ተባሂሉ ኢሳያስ ንሓደ ሰብ ከጥፍቅ ንድሕር ደልዩ ከይደቀሳ ሓድር ምህዞ ከዓ ይምህዘሉ ከምቲ ቀደም
ሰሎሞን ወልደ ማርያም ሃዲሙ ናብ ሱዳን ምስ ኣተወ ኣብ ሱዳን ተዓቂቡ ከሎ ምስ ኣቦይ ሃብቲ ማርያም ኣብርሃ ተዓቂቡ ነይሩ ንሰሎሞን ወልደ ማርያም ከእምኑ ዝኽእሉ ሰባት ክልእ ከሉ ኣለዎ ሓደ ካብቶም ዝለኣ ከሎ ከዓኒ ወዲ ዓፋ እዩ ወዲ ዓፋ ካብቱም ከይዱ ንሰሎሞን ወልደ ማርያም ዓገብ ኢልዎ የኽፍኣልካ እዩ ንስኻ ብዚ ግዜ እዚ ንዓና ገዲፍካ ክትከይድ ናብ ሱዳን ክትኣቱስ ዓገብ ኣነ ባዕለይ ውሕስ ስለ ዘለኹ ኸ ባዕለይ ኣለኹ ኸ ንዓና ኢልዎ ኢብራሂም ኢልዎ ኢብራሂም ወዲ ዓፋ ንስኻ ትብለን ስለ ዘለካ ምእንታኻ ምእንቲ ወዲ ዓፋ ኣነ ከኣት እዮ እምበር እምነት የብለይ ናብ እስያስ ኢልዎ ንዓይ እመነኒ ኢልዎ ወዲ ዓፋ ንዓይ እመነኒ ኣነ ኣለኹ ሒዝዎ ኣት እዩ ሒዝዎ ምስ ኣተወ በብቕሩብ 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 ገይሮም ከዓ ኣጥፊዎ እስያስ መሓመድ ዕሊ ዕመሮ ኣይ ኣቱን እየ ምስ በለ ሓደ ምህዞ ተማሂዙ ንእግረ መንገድና ካብ ርስትና ወፃኢ እዩ ምስ ብዙሕ ቅሬታ ካብ ርስትና ወፃኢ እዩ ቀሪብና ኢና ሕጂ እንታይ ገይሩ ሕጂ ሮሞዳን ኣውልያ መርዓ ስለ ዝነበሮ መርዓ ናይ ወዱ ነይርዎ ሮሞዳን ኣውልያ ሕጂ ሮሞዳን ኣውልያ ንመሓመድ ዓሊ ዑመሮን ካ ትኽትንፋስ እዮም ኣዝዩ ናይ ቀረባ ዝምድናን ዕርክነት ዘለዎ ማለት እዩ ናይ ቀረባ እዮ ሕጂ እንታይ ገይሩ ኣብዚ ግዜ እዚ ሕጂ ምህዞ ምሂዙ ንሮሞዳን ኣውልያ ረኺቡ ናይ መርዓ ዕድመ ዝኣኸሉ ጥብ ከም ዝብል ግበሮ ኢልዎ እዚ ትኽክለኛ ቅድሚ ሕጂ ዘይተዘርበ ምስጢር እየ ዝነግረኩም ዘለኹ ዘይተዘርበ ማይ ዘይሓለፎ ምስጢር እዩ ሮሞዳን ኣውልያ ሕጂ ዘሎ ኣብ መሓዳር ዞባ ማእከል ዘሎ ማለት እዩ ሮሞዳን ኣውልያ ንዑማሮ መርዓ ወደይ ስለ ዘሎ ጥብ ትብል ክመፅእ ኣይክእልኒ ኣብዛ መርዓ እዚኣ እንድሕር ዘይመፀኻ ንሕና ወዲእና ኢና ኣነ ምሳኻ ዘለኒ ዕርክነትን ሕውነትን በቲኸ እየ መርዓ ወደይ እንድሕር ዘይመፀኻ ናተይ ኣይኮንካ በዚኣ ተባሂሉ እምባ ኢልካ ወ እምባር ድሓን ዝምድናና ክጥፋ ኣይደልኒ ኣነኻቀት ኢሉ ኣብታ መርዓ ናብታ መርዓ ኢሉ ኣትእዩ እታ መርዓ ኢሉ ምስኣተወ ቅፍድ ኣቢልካ ቤት ማእሰርት እዩ ምክንያቱ እንታይ ሕጂ ገለ ጭራ ታሪክ ዝፈልጡ ሰባት ናይ ቅድም እስያስ ከጥፎም ኣለው ኩሎም ካጥፊዎም እዩ ካብቶም ውሱ ዝነበሩ ኣባላት ፖለቲካ ቤት ፅሕፈት ዝበሃሉ ዘለው እቶም ተሪፎም ዘለዎ ምናልባት ክልተ ሰለስተ ሰባት እዮም ምናልባት ስብሓተ ፍሬም ኣሎ ድየለን ንሱ ንገድፎ ኣቦይ ሮሞዳን ኣልኣሚንን እስያስን ኣብ ደጋ ከምስፍን ሓጎስ እዚኦም ካብቶም ኣባላት ፖለቲካዊ ቤት ፅሕፈት ዝበሃሉ ናይ ቀደም እዮም እቶም ካልኦት እውን ኩሎም ኣጥፊዎም እዩ እንተ ብማእሰርቲ እንተ ብዒራዒሮ እንተ ብስሚ እንተ ብምጥፋእ ከም በዓል ወድባር ከም በዓል ዓሊ ሰይድ ዓብደላ እዚኦም ኩሎም ጠፊኦም እዮም ሕጂ ከዓ እስያስ እንታይ እዩ ነቶም ናይ ቀደም ዝነበሩ ከምኡ ዝኣመሰሉ ደቀባትን ታሪክ ዝፈልጡን ናይ ምጥፋእ ዘመተ ስለ ዘሎ እቲ ታሪክ ናይ ምብትታን ጉዳይ ከዓ ከም ሓደ ፕሮጀክት ስለ ዝኾነ እቲ መንእሰይ ወለዶ ከዓ ዘኽታም ናይ ታሪክ ክገብሮ መደብ ስለ ዘለዎ ሰባት ናይ ምጥፋእ ስጉምቲ ካብ ነዊሕ እዋን ተታሒት ወፅን እዩ ስለዚ ገበናት ናይ እስያስ ፈቂድካ ዝውዳእ ፀብፂብካ ዝውዳእ ስለዘይኮነ እቶም ናይ ሕጊ ክኢላታት ፅባሕ ንግሆ ቦታ ናይቲ ቤት ፍርዲ ምስ ተዋሃቦም ገበናት ናይ እስያስ ምናልባት ሽሕዲ 2ሽሕ 3ሽሕ ክትንትንዎን ክዝርዝርዎን ኣብኡ ውብቃዕና ኣብኡ ከዓ የብቅዕኩም ብፍላይ ንዓኹም ወለዶታት ዳሕረዋይ ወለዶ ኣብዚ 20-30-40 ዓመት ዘለኹም ናይ ታሪክ ዘኸተማ ዝኾንኩም ኣብዚ ዝመፅእ ዘሎ ዋዕላ ሃገራዊ ዋዕላ ሃገራዊ ጉባኤ ሃገራዊ ቤት ፍርዲ ናይ እስያስ ገበናት ኣብ ምስማዕ ኣብቅዕኩም እዚ ሓደ ካብቲ ኣነ ከም ናይ ታሪክ ገዲም ሰብ ኢለ ነብሰይ ዝሓስባ ብኸምኡ እየ ዝነግረኩም ዘለኹ እዚ ኩሉ እዚ ፀምፂብ ናይ ፀናሕና ሕጂ እንታይ እዩ እዋን ሕጂ እዋን ሓዚ ሓዚ ስለ ዝኾነ ኣታ መንእሰይ ሓዞ ሒዝካ ከይትሰድድ ሓዞ ንእስያስ ሓዞ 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 ኢልካ ሓዞ በላ ውሽጢ ኤርትራ ባፅዕ ክከይድ ከሎ ሓዞ ዓድሃሎ ክውፍር ከሎ ሓዞ ካብ ዓድሃሎ ክኣቱ ከሎ ሓዞ ኣድቢኻ ሓዞ ካልእ ጉዳይ ይፅንሓልካ እስያስ ኣብ መሓዝ ጥራይ ተዋፍር ንእስያስ ኣብ መሓዝ ንእስያስ ኣብ ቅፅፅር ንምእታው ሕጂ ሓዞ እዚ ሰዓቱ ስለ ዝኾነ ኢና ክንብል ዘለና እዚ ኩሉ እዚ ዝሓለፈ ሓሊፉ ንሕና ዝኾነ ይኹን እንታይ ተረኪቡ ከይተባሃለ እንታይ ተገይሩ ከይተባሃለ እስያስ ኣፈወርቂ ኣብ ርእሲ ኤርትራውያን ገይርዎ ዘሎ ገበናት ፀብፂብካ ዝውዳእ ይኮነ ካብቲ ዓንተ ወይ ዝብሎ ዝነበርኩ ኣብዚ ዘንበብክዎም ካኣቶም ሓደሓደ ዝነበሩ ካልኦት ናይ ቀደም ብዛዕባ ኣብ 73-76 ጠፊኦም ጥራይ ዘይኮነ እዚ ኣብዚ ፅሒፍዮም ዘለኹ በዓል ኢብራሂም ወዲ ዓፋ ሓደ ካብቶም ጅግና ሃገራውያን ብእስያስ ዝጠፍኡ ሰባት እዮም ካልኣይ ከም በዓል እስያስ ወዲ ፍላንሳ ብእስያስ ዝጠፍኡ ሰባት እዮም ካልእ መብራህቲ ወልዱ ወዲ ወልዱ ወይ ገስጋስ ሓረስታይ ተባሂሉ ዝፍለጥ
እዚኦም ከዓ ናይ ቀደም ሰባት እዮም እዚኦም ከዓ ኩሎም ኣነ ዝፈልጦም ሰባት እዮም ብፍላይ መብራህቱ ወልዱ ገስጋስ ሓረስታይ ወዲ ወልዱ ኣብ መርዓናተይ ዓርኪ ርእሰይ ነይሩ ስእሉ ከዓ መስ ኣሎ ኣነ ከዓ ስእሉ ዘርግሐ እዮ ኣብ ዌብሳይት ስእሊ ዝዘርጋሕ ክዎ ከዓኒ መብራህቱ ወዲ ወልዱ እዚ ሓደ ካብቲ ኣነ ከም ሓወልቲ ገይረ ኣብ ልበይ ሰፈር ክስርሓሉ ዝግባኣኒ ንወዲ ወልዱ ብከመይ ጠፍዩ ካልእ ግዜ ምናልባት ኣብ ታሪኩ ክመፅ እየ ካልእ ካብዞም ዓንቶይ ክንጠቕሶም ፀናሕና ምናልባት እውን ኣብርሃም ተወልደ ኢሳያስ ቀንፀሎ ኢልና ተዛሪብና ገለ ሰባት ከዓ ኢሳያስ ኣይቀንፀሎን ዝብሉ ሰባት ኣለው ብኢሳያስ ኣይኮነን ጠፍኡ ዝብሉ ሰባት ኣለው እዚ ከዓ ነውሪ እዩ ታቡ ነውሪ እዩ ኢሳያስ ኣያጥፍኦን ወይ ብሕማም ይመይቱ ዝብሉ ሰባት ኣለው እዚ ነውሪ እዩ ጠቕላላ ከምኡ ክበሃል ካብ ባህሊስ ደጋሚ እዩ ናይ ኣብርሃም ተወልደ ስእሊ ኣብ ኩሉ ሚድያታት ኣብ ዝተፈላለየ ፌስቡክ ትረኽብዎን ትሪእዎ ዘለኹም ነቲ ቀዳማይ ስእሊ ናይ ኣብርሃም ተወልደ ዝዘርጋሕኩ ከ ኣነ እየ ኣነ እብላ ኣለኹም ባዕለ እየ ቅድመይ ዘርጊሕ እየ ዝብል ሰብ እንድሕርሉ ይምፃእ መፅሓፍ ናይ መንካዕ እታ ኦሪጂናል መፅሓፍ ዝዘርግሓ ሕጂ ብፅሑፍ ኣዳለያ ዘለኹም ዘቅረባ ግዜ ሓቲመ ክዝርግሓ እየ እዛ መፅሓፍ እዚኣ ከዓ ብሂወታ ብኣካላ ኣብዚ ሚድያ ዝዘርግሓን ዘላለያን ከዓ ኣነ እየ ናይ ኣብርሃም ተወልደ ስእሊ ኣነ ረኪበ እዩ ኣብ ኣስመራ ቤት ስእሊ ስለ ዝነበረኒ ኣብቲ ቤት ስእሊ ንኸባዝሓን ንኸዕብያን መሓር ደበሳይ ንዓሂብኒ መሓር ደበሳይ ናይ ከተማ ኣስመራ ከንቲባ ኣብ ዝነበረሉ ግዜ መሓር ደበሳይ እዛ ስእሊ እዚኣ ናይ ኣብርሃም ተወልደ ዝበሃል መስራት ናይ ህዝቢ ሓይልታት ስለዝኾነት እዛ ስእሊ እዚኣ ኣዕብየ ከመለሰለ የለኒ ኣዕብየ ሓንቲ ከዓ ንዓይ ሓቢአ መሊሰሉ ፍሬም ገይረ ካብ ገዛ ይሰቀል እያ ነር ስለዚ እዚ ኩሉ እዚ ሕጂ እቲ ምጥፋእ ናይ ደቀ ባት ኢልና ንጠቕሶ ዘለና ስለዝኾነ እዞም ደቀ ባት እዚኣቶም ከዓ ንእግረ መንገደይ ከይጠቀስኩም ክሓልፍ ኣይደልኒ እብራሂም ዓፋ ኢሳያስ ወዲ ፍላንሳ መብራህቲ ወልዱ ገስጋስ ሓርስታይ እዚኦም ፀብፂብካ ዝውዳእ ኣይኮነን ኢሳያስ ገበናት ኢሳያስ ፈትሽሞ ዘሎ ኣብ ርእሲ ህዝቢ ኤርትራ ከዓ ፀብፂብካ ዝውዳእ ስለዘይኮነ እዚ ኩሉ እዚ ገበናት ኣብ ርእሲኡን ኣብ ርእሶም መጓዓሱ ስለዚ እቶም ፀላእትና ኢልና ንሓስቦም ዘለና እቶም ግበነኛታት ኢልና ንሓስቦም ዘለና ኣብ ውሽጢ ኤርትራ ምናልባት በፃብዕ ዝቁፀር እዮም በፃብዕ ከማን ኣፃብዕ ናይ ሓንቲ ኢድ ናይ ክልተ ኢድ ዘይኮነ ሲ ኣፃብዕ ናይ ሓንቲ ኢድ እየን ፈላለዩና ክንሪኦም ከዓ ኣለና እቶም ብግግኦም ተጣዒሶም ይቕሬታ ሓቲቶም ኣብ ህዝቦም ዝምለሱ ልቢ ትርግታ ልቢ ናይ ህዝቦም ክሰምዑ ዝደልዩን እቶም ተረርቲ ልቢ እቶም ተረርቲ ልቢ ኢሳያስ ወይ ሞት ዝብሉ ክሳዕ መወዳእታ ሓዞሓዞ ኢልና ክንኣተወኩም ኢና ክንሕዘኩም ኢና ከዓ ብኳሌታኩም ብክሳትኩም ከ ክንሕዘኩም ኢና እቶም ተረርቲ ልቢ ናይ ይቅሬታ ማዕፀኩም ክፈት እዩ ንህዝብኩም ይቅሬታ ኢልኩም ኣብ ይቅሬታ ተፀጊዕኩም ይቅሬታ ሓቲትኩም ምስስኹም ክትጓዓዙ ግን እቲ ማዕፀ ሕጂኩም ክፈት እዩ ተጣዓሱ ኣይንጣዓሱ እንተበልኩም ግን ሕጂ ትመፀኩም ኣላ ታገመድ ታገመድ ሰባት ዳኣሰርኩምላ ትመፀኩም ኣላ እታ ሰባት ዝሓነቕኩምላ ትመፀኩም ኣላ ታኻራ ትመፀኩም ኣላ ኮፍ ኢልኩም ፅበይዋ ምርጫኹም እዩ ኣኺል እዩ ሕጂ ይኣክል ብውሽጥን ብደገን ንሕና ከዓ ነዚ ኣክል ዝበሃል ዘሎ መቓልሕ ብውሽጥን ብደገን ከነርግኦ መራግት ከነንጥበሉ ሓደ ነዚ መሪሕነት ዝኣሊ ኣብ ዲያስፖራ ክንምስርት ንጎይን ንሓስብና ኣለና ለባማት ከዓ ነዚ ጉዳይ እዚ ክቕምዎ ምሁራት ከዓ ነዚ ጉዳይ እዚ ክቕምዎ ሕጂ ሰዓቱ ኣክል ኣሎ እዚ ሓደ ካብቲ ንሓስቦ ዘለና ጉዳይ እዩ ምሁራት ብፍላይ ከዓ መንእሰያት ምሁራት ንዑ ተበገሱ ኣብዚ ሚድያ ውፁ ወፂኹም ክንመርሕ ኢና በሉ ክንመርሕ ኢና ሰዓቡና እዚ ሕጂ ዘሎ ሜሞንቱም ክንጥቀመሉ ኢና እዚ ከይንኸስር ንሕና ክንመርሕ ተደሊና ኣለና በሉ ፅላል ክነውድቀልኩም ቆፅሊ ክነውድቀልኩም ምክንያቱ ኣብ ናይ ኤርትራ ጉዳይ ብዙሓት ምሁራት ብዙሓት ዶካትር ብዙሓት ፕሮፌሰራት እንታይ ዓይነት ርእቶኹም ዝነበሮም ኣብ ዝሓለፈ 2-3 ዓመት ርኢናየና ርኢኹም ኢኹም ኣብ ክንዲ ኤርትራ ከም ሓንቲ ልኡላዊት ሃገር ኤርትራ ንኤርትራውያን ንብል ኤርትራውያ ፌደሬሽን ዶ ብኮንፌደሬሽን ዶ ዝበሃል መዝሙራትን ሰሚዕና ኣሎም ኢና ንሕና ግን ሕጂ መንእሰያት ሓዊሓዊ ትጨኑ ምሁራት ብዙሓት ዶካትር ብዙሓት ምሁራት ኣለኹም ኣብ ዝተፈላለየ ቦታታት ካ ስለ ሓንቲ ኤርትራ ተሓስቡ ስለ ሓንቲ ኤርትራ ከዓ ናይ ብሓቂ መስዋእቲ ክትከፍሉ ድልዋ ዘለኹም ኣለኹም ምናልባት ብዛዕባ ሰባት ምዝራብ ኣመልና ኣይኮነን ንሰባት ክሬዲት ክንህብ ከዓ ኣመልና ኣይኮነን ነፍሲ ወከፍ ኤርትራዊ ኣብ ኤርትራውያን ዘሎ ባህሊ እዚ ንሰባት ክሬዲት ምሃብ ግን ነውሪ ይኮነን ከምዚ ዝኣመሰሉ ሰባት በዕል ካልእ ካልኢልካ ሰባት ኣስማት እንዳጠቀስካ ንፉዓት
ኣጆኹም ምባል ፅቡቅ እምበር ሕማቅ ኣይኮነን ብዛዕባ ኤርትራ ኤርትራውያን ሓንቲ ኤርትራ ዋን ኔሽን ትብሉ ኣነ ምሳኹም ኣለኹ ዋን ኔሽን ሓንቲ ኤርትራ ኣስላማይ ክስታናይ ዘይብሉ ዓብ ንእሽተይ ዘይብሉ ኣከሉ ግዛይ ሰራይ ሓማሲን ዘይብሉ ሓንቲ ኤርትራ ዋን ኔሽን ንሳ መዝሙር ናይ ቦታትና ነራ ሸክ እብራሂም ስልጣን ሓተ እደግቡ ኢሉ ሓተ እደግቡ ማለት ብትግሬ ዋን ኔሽን ማለት እዩ ሓርበኛ ኣቦና ወልዳ ወልደ ማርያም ካ ከምኡ ኢሉ ሓድነት ሓድነት ብዘይ ሓድነት ዝብፅሕ ነገር የለን ኢሉ ስለዚ እዚ ኩሉ ዝሰማዕክዎ እዚ ናይ እዚ ንመሳተው ቀዳመት ኮንኩም ካስኻትኩም ነቲ ኩሉ ተመክሮ ክትቀስምዎን ክትዓጥቅዎን ሰዓቱ ሕጂ እዩ እዚኒ መሰተ ቀዳሞ ስለዝኾነት እዚ ኩሉ እዚ ተበፂሑ ዘሎ ጉዳይ ምናልባት ኣብዚ ሕጂ በፂሕና ዘለና ጉዳይ ኣብ ወፅናን ከይዳ መደምደምታ ኣበይ በፂሕና ኣለና ሕጂ ድሕሪ በዓቲ ናይ ዓድሃሎ ኣብ ዓድሃሎ ተሓቢኡ ኢሳያስ ክንደይ ዓመታት ኣብኣ ተሸፊኑ ኮበርታ ተሸፊኑ ብኣ ኣርቂ ሰቲ ብኣ ቡን ሰቲ ብኣ ቤተ መንግስቲ ዓድሃሎ ጉዳይ ዘለዎ ዓድሃሎ ወፃእተኛ ካብ ጀርመን ዝተላእከ ድዩ ካብ ጥልያን ዝተላእከ ድዩ ዓድሃሎ እንታይ እዩ ዓድሃሎ ግርም ሐከሊ ምክንያቱ ኢሳያስ ምስ ህዝቢ ኤርትራ ሕቆን ከብድን ካብ ዝኸውን ኣፀቢቑ ነዊሕ ዓመታት ኮይኑ እዩ ይፈልጦ እዩ ህዝቢ ኤርትራ ኩሉ ግዜ ኣድብዩ ከም ዘሎ ዋላ ተቆልዓ ንእሽተ ኢሳያስ ክሓልፍ ከሎ ንኢሳያስ ብረስ ስለዘይብሉ ክቀትሎ ስለዘይክእል እምበር ክቀትሎ ከምዘሎ ፈልጥ ኢሳያስ ይፈልጥ በቲ ንሱ ዝገበሮ ጉዳይ ብግበናቱ ግበናቱ ካብ ውሽጢ ገዛ ናብ ደገ ካብ ደገ ከ ናብ ፅርግያ ወፅ ዕልቅልቀ ኢሉ እዩ ህዝቢ ኤርትራ ሲ ዕልቅልቀ ኢሉዎ በፂሕዎ እዩ ኣኪሉ ስለዚ ኢሳያስ ኣብ ገዝኡ ረዲ ሜሮኒያ ክሓድር ኣይክእልን እዩ ኣብ ቤተ መንግስቲ እውን ክሓድር ኣይክእልን እዩ ኣበይ ክዕቆብ ዝኽእል ቅድም ባፅዕ ባፅዕ ሓንቲ በለኮያ ዘላታ መእተዊት ካቢንቶ ኣብታ ባሕሪ ኣብኣ ተሓብዩ ንነዊሕ ዓመታት ተሓብዩ ንህዝቢ ባፅዕ ከዓ ኣባሪርዎ ብትንትን ኣትዩሉ እምበረሜ ብትንትን ኣትይዎ ኣብ ዝነበረ ገዛውቲ ብትንትን ኣትይዎ በዓል ኣመሓዳሪት ፋናሽዑ ክንደይ ተዛሪበን ክንደይ ላዓል ታሕትን የለን ክኸይድ ኣለዉ ዝህዝቢ እዚ ክወፅእ ኣለዉ ክጠፋ ኣለዎ ኢላ ፕሬዚደንት ኢሳያስ ዘለዎ ጉዳይ ስለዝኾነ ወፍርካ ክግበረሉ ስለዝኾነ ከምዚ ናይ ዱባይ ክግበረሉ ተባሂሉ ኤርፖርት ክስራሓሉ ተባሂሉ በታን ኢሳያስ ክነብር በታን ኢሳያስ ክሰፍር ባፅዑን ምትእማን ስኢንላ ብባሕሪ ናበይ መፅ እዩ ዓድሃሎ ሕጂ ኸ ዓድሃሎ ንኢሳያስ ከትዕቁቦ ትኽእል ድያ ካብ ዓድሃሎ እውን ሕጂ ኢሳያስ ኣበይ ከምዝሓድር ኣይፍለጥን ንሰምዕ ኣበይ ከምዝሓድር መሕደር ይፍሉጥ ኣይኮኑ ኢሳያስ ኣበይ ሓድር ኣሎ ንሰሜን ኣምሲሉ ንደቡብ ንምብራቅ ኣምሲሉ ንምዕራብ ዝኸይድ ዘሎ ሓለውቱ እቶም ቀንዲ ዝነበሩ ኮሎኔላት ሜጀራት ተለንትታት ዝነበሩ ኤርትራውያን መብዛሕትኦም እዚኣቶም እናተወገኑ እናተጠያሱ እናተጠያሱ ከድሎ ኣምሓራ ኢትዮጵያውያን ሓለውቲ የምፅእ ከም ዘለካ ንሰማዕ ኣለና ብዓይኖም ዝረኣይዎ ብጭቡጥ ከዓ ኢትዮጵያውያን ሓለውቲ ምስእ ከም ዘለዉ ብዓይኖም ዝረኣይዎ ሰባት ከዓ ነብሩና ስለምንታይ ምክንያቱ እቶም ከድሕንዎ ዝኽእሉ ኢትዮጵያውያን እዮም ኢትዮጵያውያን ኣምሓራ እዮም ከድሕንዎን ዝኽእሉ ትግራይ ከተድሕኖ ኣይትኽእልን እያ ተጋሩ ከድሕንዎ ኣይክእልን እዮም ተጋሩ ከምፅእ ኣይክእልን እዩ ካልኦት እውን ከምፅእ ኣይክእልን እዩ ከድሕንዎ ዝኽእሉ ንዑ ምስ ዶክተር ኣብ ተሳሚዑ ኣምሓሮ ቦዲጋርድ እዚ ምበኣሪቲ ሕጂ ኣብ ውሽጢ ኤርትራ ዘሎ ሰይጣን እቲ ዲያብሎስ ናይ ኤርትራ ምበኣር እዚ እዩ ስለዚ ደገፍቲ ይኣኽለኩም ይኣክል በሉ ይኣኽለካ በልዎ ንኢሳያስ ኣሕዋትኩም ኣባሪሩ ኣሕዋትኩም ኣሲሩ ኣሕዋትኩም ኣደስኪሉ ሓለውቱ ኢትዮጵያውያን ሕቶቱ ኤርትራ እንትኸትኩም ከዓ ፅን በሉ ሓለውቱ በዓል መን ኣለው ኣለው ድዮም ቶም ናይ ቀደም ቦዲጋር ዝነበሩ በዓል ካላ በዓል ካላ በዓል ካላ ኢልኩም ሕተቱ ክትረኽብዎ ኢኹም ትሓቂ ስለምንታይ ንኢትዮጵያውያን መሪፁ እዚ እኳ ባዕሉ ዝተመለሰ ሕቶ እዩ መልሲ ን ዘድለየ ኣይኮነን እዚ ኩሉ እዚ ሓሊፉ ኣብ መወዳእታ ሓጂ እንታይ እዩ ኢሳያስን እቶም ናቲ ጉጅለን እንታይ ኢና ክንብሎም ንኽእል ብናፅነት ኤርትራ ዝተጣዕሱ ወይ ዝተፃዓሰ ጉጅለ እዩ እዚኦም እቶም ኣፃብዕቲ ኢልና ንጠቕሰም ዘለና እዞም ኣፃብዕቲ እዚኦም ናይ ኤርትራ ደም ዘይብሎም ብኤርትራዊ ዘይሓሙ ምስ ኤርትራዊ ዘይሓዝኑ እዚኦም ብኣፃብዕቲ ዝቁፀሩ ብናፅነት ኤርትራ ዝተጣዕሱ ሰባት እዮም ካብ ኢሳያስ ጀሚርካ ማለት እዩ እቶም ካልኦ ዘለዉ የማናታት ጀሚርካ እቶም ካልኦ ዘለዉ ቀረባቀረባ ዘለዉ ዓበይቲ ገበናት ዝፍፅሙ ዘለዉ ንሃገር ዘጥፍኡ ዘለዉ ኣብ ላዕሊ ናይ ሃገራዊ ድሕነት ዘለዉ ኣብ ሚኒስትር ምክልኻል ዘለዉ እዞም ሰባ እዚኣቶም እቶም ዓበይቲ ገበናት ዝፍፅሙ ዘለዉ ብናፅነት ኤርትራ ዝተዛዕስ እዮም ስለዚ ኣብ ዝሓለፈ እዋን እንተብገንዘብ እንተብሽመት
انت بمدلل انت بمفرح مس اساس لقيبهم زخوتو زنورن كساب حجي زخوتو زلون ازي يتحجي تبصح دله سلاز هنا ياكل مفللاي نحنا هون ياكل اوراجي اوراجا ياكل ودبي ودبك ياكل حيواناتي حيواناتك ياكل مشكلات نقولهم ياكل لنا لومي حزبي كم حاده سب كم حاده كل سمكنا نسرع عزن موقف ابوتا نسرع ازغا حزبوا ديمقراسي ومنجست نمتكال حجن الدال اتاوش دلها اتامنسي اتبخل خرنا صنيل كتصنا صن دلها حزو ساعات حجه حزو سلازي زغول زي ايسياس زغورو غبنات بغبن سسسه مصحفت زي اخلو سلاز هنا ايسياس نموت كفرد الله ايسياس نحنا حزب ارترا نموت كم فرد لنا قال ولا حنتي نحرت ما اسرتي عرا عرو قال زبال نغل ايسياس ابقدم حزب قريبو موت كرس الله قالو سوات كن موت قصير بزي وعل وغبن بزي غبروا نصحات كله كم هدمتي كم طلامات كم كدعت توقيره سلازي ايسياس زغبرو اب كله بحالتاتنا اب كله نايت مرتاتنا اب كله حيمنوتاو تكالاتنا زتاتا توئيد قليل ايكون اب حيمنوتاو تكالات ايسياس زغبرو غبنات تصيب كازو دا ايكون اب قدام مسلمنا عاتي زيقون زبلاشون زاسرون رشونن تصيب كازو دا ايكون اب قدام كريستنا زاتون زبلاشون زيقون تصيب كازو دا ايكون اب عالم قد محجي تسمعي زي يفلتن باباس دسكرن باباس اسره اباس بعد الشيم ساتنا ال كويس ساتنا ال زكو حاجه غولياتي اوشت ارترا اوشت حزب ارترا حابيز نبر حاجه حاجه غنيت خلاي سلازي ايسياس بموت كغزعلو قال مغزعتي ني ايسياس بوقع يكون قال ني ايسياس بقع نجر يلا سلازي زغول زي كتك صنحه جبراو خون حاده اقداس زونه نغرات كنساغاغر انت اخوينا حجي عم ساعتزي حاده معنا زوكل هاغراوي واركا هاغراوي دنبي هاغراوي دعرو دعرو هنغبرالنا حج هاغراوي واركا نحرزي يبلنا خوينا هاغراوي دعرو نحرزي يبلنا خوينا هاغراوي صلال نحرزي يبلنا خوينا صحاي كارمنايو ماي مسيوم كبتاتنا ناي نفاس مسيوم كبتاتنا متان بنفاس كينناوس مثلا صحاي كاي هارمنا خين مكخ مثلا ماي هاريمناون كاين طلقن كاين بالاشن حاده صنال امبريلا حجن قبرال امبريلا نما اسن حجي نالبات كنت انت وزولكو غلغل يحسب له اب غلغل زبلو بوقع كن عاول كخزرب كغلالو نهزبي ارترا قدم اذا سر عزي زبالاشون زقششون نغير ياكل قششون نهزبي ارترا انت كم زقبر دلو ايفلتن ناي سلام دي ناي كوينات دي خلو تحابيز قبرة قدايو هزبي ارتراقين قداي ناي زخلو مسيح ناي تخوينات قداي كوينو ناي زي حجي بشيم سلام زقبر زلو فتنتاتن مزموراتن كا قداي كوين هزبي ارترا حجيقن اتي بدقية زقبر زلو حادي مراقتي كان نتبينا امبري الله نقبرينا زبهال دول عبدقية بواقعي هزبي ارترا عوشتنا عبدقن زلو كفلتو اللو وبعال من زوازياتهم كا خنفلتو مالنا كن مقسومن كن ودسومن قوصل خنوضو قلومن كن مرغومن كلهم مرغو بخانات بمراحت هيمانات مراحت مساجد مراحت بيت كريستيانات كم مرغو كخوب كوب اندحر خوينم زون سوازياتهم بعال منهم بوقعو من قدي نحنا كمزيلنا وسينا نهاجر كن مرح نهزبخ نطرنف مساجاجر زخونة دنبه مساجاجر زخونة حادة بنتو خنسرح تبقشنا لن مسجب زرخ تانقوا ولا بنتو اي خونسي كمزنا يتخون بيادولو تانقوا خنسرح مرحبي وانا لكي نكيد بلا يهون مرحب خنسرح تبقشنا لن ازي حادة خابتي حجي عبدن بيتقوم وزلهم سبات كتقول صوان كتقول روان تم تبقش زلهم نزي بأواج ملقى بأواج ندحر زي كوينو حبيب ندحر كوينو هم تناكد محجي زلهم من قستي أكايدا ندحر كوينو قل عشان قارو خوين سلزي أمود داتا ارترا نبينا ختم برايت غيلنيا بقو طوا بديبلوماسي ببوليتيكا سلزي ابزه خبابي قرن افريكا حدا عبي مسلي حدا عبي دمبيناي متخف فطر الله زبل ابه هغدا فوي بيسي استبغس تبغس تاتالو
እዚ ኩልኩም ትሰምዕዎ ዘለኹም ጉዳይ እዩ። ምናልባት ሕጂ እንታይ እዩ ሓደ ካብቲ ኢሳያስ ዝምህዞ ዘሎ ጉዳይ እዩ ንበይና ክነብር ኣይንኽእል ኢና ብላ ኣሎ ገለገለ እቲ ፖለቲካ ናይ ሄግደፍ ሕጂ እንታይ እዩ ዋላ ኤሮጳ እውን ኳ ዓባይ ኤሮጳ እኳ ልዕሊ 20 ገለ መለን ሃገራት ኣብ ሸንገን ተጠርኒፈን ዓብ ቁጠባዊ ምውሃ ትገብራ ኣለዋ ናብ ገፀንካ ከት ኣለዋ ናብ ሓደ ምኳን ገፀን ከት ኣለ ንሕና ግን ኤርትራ ሱዳን ኢትዮጵያ ጅቡቲ ኬንያ ሶማል ኡጋንዳ ብላብላብላብላብላ ፋሕፋሕ ኢልና ስለምንታይ እዩ ብዛዕባ ኡጋንዳን ብዛዕባ ሩዋንዳን ብዛዕባ ሩንዱን ዝሓስብ ኢሳያስ ብዛዕባ ኤርትራ ክንሓስብ ዕድል ዘይሂበና ኤርትራ ከም ሓንቲ ልኡላዊት ሃገር ኤርትራ ክትከውን ዘይትኽእል ግ ከምቲ ዓንተ እዩ ዝብሎ ዝነበርኩ እንታይ እዩ ኤርትራ ብቁጠባ ነፍሳ ይትኽእልኒያ ቁጠባ ዝኽምቲ እያ እዚ ወደባት እውን ሰሪዑ ኣይፈልጥኒ ኣብ ኤርትራ ዝኾነ ይኹን ኣውፋሪ የለን ዓሰብቲ ዓፅኡ መሪቱ ክሬናት መሪተን ሕጂ ዘይቲ ገይሮም ፈታቲሖም ምናልባት የስርሕዎን ኣሎ ምእንቲ ኢትዮጵያ ማለት እዩ ባፅዑን ከምኡ ትራገፍ መርከብ የለን ዝመፅእ ንብረት የለን ዝፀዓን ስርናይ ዝፀዓን ርጎ ዝፀዓን መሸላ ዝፀዓን ጣፍ ዝፀዓን ስገም የለን እዚ ኣብዚ ንምብፃሕካ ዝሃገር እዚኣ ጓህማም ሃገር ጌይርካ ፅባሕ ንግሆ ምስ ኢትዮጵያ ንምቁራና ክግበር ፀንሐ ስጉም ስለዝኾነ ኢሳያስ እዚ ኩሉ እዚ ክገብር ብምኽኣሉ ክሳብ ዝሰዓ እዚ ኢሳያስ ገበነኛ እዩ ደገፍቲ ናይ ህግደፍ ሕጂ ካብቲ ተፈላለየ ዝመፅእ ዘሎ ናትኩም ናይ ኣኼባታት ኹን ዋላ ናይ ሓደሓደ ዘረባታት እንታይ ዝበሃል ዘሎ ንሕና ንበይና ክንነብር ኣይንኽእልኒ ኢና ዝበሃል ኣሎ ሓደ ካልኣይ ነገር ዝሃገር እዚኣ ኣነ ብእዝነይ ሰማዕክዎ ካብ ደገፍቲ ናይ ህግደፍ እዩ ብእዝነይ ሰማዕክዎ እዚ ሃገር እዚኣ ብኣውራጃ ብሃይማኖት ትበታቲና ስለ ዘላ ምስ ኢትዮጵያ እንተተፀጋዕና ጥራይና ሃገር ትኸውን ካብቲ ምፍልላይ ናይ ኣውራጃ ናፃ ክትከውን ትኮይና እዚ ሃገር እዚኣ ምስ ኢትዮጵያ ትሕወስ ኣለዋ ከምኡ ዝበሉን ሰባት ኣሎ ብእዝነይ ሰማዕኩ ደገፍቲ ናይ ህግደፍ ማለት ዋጋ ዝኸፈልና ከምዚ ብብላሽ ኣይመፀን ኣይኮነን መፅ እዚ ከምተን ስሳታት ኣብ ሰብዓታት ናፅነትን ዝወስዳ ዝነበርና ንዑ ናፅነት ክም ሰዱ ተባሂለን ከምኡ ኣይኮነን ናይ ህዝቢ ኤርትራ ጉዳይ 30 ዓመት ተጓዓዩ ዘምፀ እዩ ደም ኣፍሲሱ ንዕፅም ተኸስኪሱ ሂወት ወፊዩ ዘምፀ ናፅነት እዩ ስለዚ ሕጂ ንበይና ክነብር ኣይንኽእል እዚ ሃገር ካብ ኣውራጃ ትበታተን ኣላ ስለዚ ካብ ምብትታን ኣውራጃ ናብ ኢትዮጵያ ትኽእል ካብ ምብትታን ብጅሃድ ምፍርራሕ ምዕብላል ናይ ሃይማኖታዊ ምስልምና የስጋኣና ስለ ዘሎ እዚ ሃገር እዚኣ ሕጂ ሰላም ክትነብር ዝበለቶ ሰላም ክነብር ድሕሪ ኮይኑ እዚ ሃገር እዚኣ ብምልእታ ናብ ኢትዮጵያ ክትኣት ኣለዋ ኢትዮጵያ ክንታይ ውሕስነት ኣለዋ ኢትዮጵያ እንታይ ኢትዮጵያ ስ እንታይ ውሕስነታ ሰማያዊት ሃገር ድያ ኢትዮጵያ ኣብ ኢትዮጵያ ዘሎ ፍልሊ ኣብ ኢትዮጵያ ዘሎ ባእሲ ኣብ ኢትዮጵያ ዘሎ ዕግርግር ኣብ ኢትዮጵያ ዘሎ ሰላማዊ ሰልፊ ኣብ ኢትዮጵያ ዘሎ ምብትታን ከመይ ገርናና ንሕና ኣብቲ ምብትታን ንእተው ዝብሉ ዘለዉ ዘይረገት ሃገር ኣብ ዘይረገት ሃገር ሲ ኤርትራ ከናውከተትዋ እንታይ ክትኮና እውን ድሕርኣት እያ ኤርትራ ጨው ሓንቲ ኩባያ ጨው ናብ ባሕሪ ምእታዊ ማለት እዩ ስለዚ እዚ እቶም ደገፍቲ ከምኡ ዝበሃል ኣተሓሳስባ ከም ዘለኩም ብኡከ ትስበኩ ከም ዘለኩም ሕጂ ነዚ ሕጂ ዘላ መድረኽ እዛ ሕጂ ዘላ ኢሳያስ ዝጎያ ዘሎ ኢሳያስ ትማል ከምዚ ገይሩ እሰይ ዝበለ ዋ ምስጋና ናብ ሰማይ ከይተረፈ ዘቅረበሉ ኢሳያስ ሳዕስዓሉ ነዚኣ ሕጂ እንታይ ትብሉ ኣለኹም ንሕና ክንነብርቲ ኮይንና ሃገር እዚኣ ብቁጠባ ነፍሳ ስለዘይትኽእል ምስ ኢትዮጵያ ካልኣይ ነገር እዚ ሃገር እዚኣ ትባታተን ስለ ዘላ ምስ ኢትዮጵያ ካልኦት ሃገራት ዳ ከመይ ገረን እነብር ኣለዋ ናፃ ሃገራት ካብ ኤርትራ ዝምእሳ ካብ ኤርትራ ዝዋሓደ ህዝቢ ዘለዎን ከመይ ገረን ናፃ ኮይኑ ነብር ኣለዋ ስለምንታይ ዘይተሓወሰና ሓደ ሕደ ንኣብነት ካብቲ ኣብ ዘሎ ሃገራት ሲ ምናልባት ሓንቲ ንኣብነት ኣብ ጥቃና ዘላ ሃገር ጅቡቲ ፖለቲካዊ ስርዓታ ብዘየገድስ ውሽጣዊ ኩነታታ ብዘየገድስ ሃገር ጅቡቲ ባንዴራ ኣንበልቢላ ትነብር ዘላ ሃገር እያ ጅቡቲ 985,000 ህዝቢ ዘለዋ እዩ ሓደ ሚሊዮን ደይበፅሐ ህዝቢ እውን ስፍሓት ናይ ጅቡቲ ከዓ 23,200 ስኩር ኪሎ ሜትር እዩ ቦትስዋና 2.3 ሚሊዮን ዘለዋ ህዝቢ እያ 582,000 ከዓ ኪሎ ሜትር ትርቢዒት ቦትስዋና ትበሃል ሃገር ማለት እዩ ማውሪታንያ ትበሃል ኣዝያ ሰፋሕ ሃገር ክሳብ 1,000,000 ስኩር ኪሎ ሜትር ዘለዋ 4.6 ህዝቢ ከዓ እዩ ዘለዋ ትሕቲ ኤርትራ ማለት እዩ ማውሪታንያ ሃገርያ ልኡላውነት ኣለዋ ባንዴራ ኣለዋ ክብርታት ኣለዋ ቋም ኣለዋ መንግስቲ ኣለዋ ጋቦን ትበሃል ሃገር 2,000,000 ብዝሒ ዘለዋ 267,000 ከዓ ኪሎ ሜትር ትርቢዒት
بعال البحرين بعال الكويت بعال قطر بعال الامارات زين كلن زين اما كلاي مبرع زلو هاجرات زياتن ازين ناشت هاجرات وزو حد حزب زلو ونكا نبينن هاجر كوين نور الله قطبا خا معبيلن قطبا انا معبيلن حزبنا ميرن كان نور الله نابنت بحرين حدنت شدشت حزب زلو 7500 كيلو متر كا قطر 3.7 مليون حزب 11500 سكوير كيلو متر كا صفحتها زين كن هاجرات كوين نور الله نحنا نيشتي هاجر سلاز خونا نبينا خنبر عين خيلنا نحنا وحد حزب سلاز خونا نبينا كنبر عين خيلنا بقطبة دخوما سلا منات كيمنا بقطبة إرترا بقطبة كم تدكم كم تبوس زقورا أي سياسي كوين نبرن حزب إرترا كوين نبرن إرترا هم كوين نبرن كاب جزيت اللي عندنا برا خونا تات قطبة خونا تات عبيت الناي إرترا تاريخ زمزقوا أما صحفتي زلوا تسنيد زلوا قدايو اب غزي درغون كمي عين قطباتات نيرنا اب ارترا بدحري ناصنات كمي نيرنا كمي يلنا حجي حجي ابادو نابادو تمليس ارترا بسنكي بوليسي اعناو بوليسي نايسياس هاجر كتكون سلا زي دره ازغول زي كم زغنل كلنا ارترا كم هاجر كاي منالبات اب سفلا لي صحفات فالا لهول غير كساب 6 مليون حزب زلوا هاجريا 110 شعتشين 6 مليون كيلومتر سكوير كاسف منالبات كابانا زين كلن كنتقصد صنعنا ببزح حزبي زتحات ايو معري ايرتراز مبصتون يلا بسفحات كن كابانا نزل على هاجرات الله هم بعد موريتانيا كالوت هاجراتون الله لاند لوك زونا بزي بحر زنورا قطبا بحر قطبا ناي ناي قطبا منچ وي ناي قطبا رقح ايكون بحر تلك صبو حبتها وفرها يعبي بحر تزي بلنون بزي بحر زنورا هاجرات قالوا ናውነት ኡጋንዳ ባህሪ ብላን ሩዋንዳ ቡሩንዲ ቻድ ቦትስዋና ቡርኪና ፋሶ ወዘተ ወዘተ እዚያ ነው አፍሪካ አሙር ዓለም ድርከና ባህር ዘይብለን ሀገራት ቁጥር ይብለን ግን ሀገራት ኮይነን ህዝበን ማሐደራ ቁጥብ እንካ ይመርሐለዋ ከም ሀገራት ኮይነን እንካ ይነውላለዋ ማለት ስለዚህ እዝሁል እዚ ሕጅ ዝግበር ዘሎ ናይ ናይ ሄግዳፍ ከም ተዓንተ ዝወል ኮንታዩ ገለ ነገር ከሐጅ ከማዚ ዘይምህዞ ነገር ስለዘይብሉ ነዛት ከይደላ ጉዳይ ንምትዕንቃፍ ሕጅ እዚ ፈተነ ዝውን ፈሽልዋ نبينا خنبراي نخيلنا انتاي دا حباراوي مس صومال مس ايتيبيا مس اوغندا مس جوبتي كناهم اي كوني زغال كوننت يبولن مس ايتيبيا بحبار منبر وي مس ايتيبيا حباراو استراتيجي ناي قطبان بوليتيكال محنصاصو ناي كالني يلم كو زغا بايتا قا يلم كو حجي تغير له ابزي عامت زي حجي تغير له زغول زي حلمتات ناي سياس صنحون يلم كو حجي كغبراي كالني مس صومال بحبار مس جوبتي بحبار ابيلو نهاد حدم ابري ابرس طاولا ترپيزا خوينو ميفاررمو بتحات بغارم كاز راغو هي مرحتنا ايرترا هغدفن مرحتنا جبوتنا بيلو حج بلا علي فاررمو لو بتحات قاير راغو مسومالكم مس ايتيبيانكم على بيدرشي ابي غص تخيد الله حج تهاجر ابي غص تخيد الله حج تخونتا ابزا سعزي انبار حج ايسياس بغول تناوي صو سلازلو عقلو صبي بو سلازلو امواتر سلازلو لك كمتي استخبابي عباقو بيه عوستا بعاتو زاعتو عوستا متحانو خاقتل لو إسياسي حجي إسياس تدحنا كالي عدها اللو عبعدها اللو تنحن كالي نولو نقري لنا بعاتغا ساعة تابعاتغا خبني عباقو بيه محبيتنا يرسغا عدها اللي عدها اللو تواسع كاتوينغا نمسا كالنا سلزي الزخول لزي تدمامي رسولو خلون بار إسياس بقم بدم بقبن زتستسي سلزخوني حجي نافرد قربن حجي قتحازن الله سلازي اوشت زلها منسي نازي قبل النازي حازو نيسياس حازو معاس حجي اموتا تحول الزلن تايو نابنت اب نحاز حازو قزينا دلنا ابنا يأكل قزينا دلنا يأكل نبلا لنا ليتن معالتن دمس انا اوشت يكال حالو اوشت اسم معالو دك انستيو اوشتنا ابدك قنزل لخن عجهن كم قدم كن عتق كن شط عبيلكن ابغن حواتكم كن تقرسا اوشت ايرترا زلخن دكنسيغا كمتي نسعدلنا حبريتا حسكنو زلخن مدبات ابزل على درجه عاوته وصحو واغاخت كفلا لوخا تدالوا ابدغ زلخن دكنسيغا عبيتنا اشتن دكنستيو تاريخ زسرحا فرق خفالنا حبرت السب سلاز خونكن تاريخ من مهارو تاريخ كخافكار عالمي بلنا كامنا غزارسنا ناي سورانا تاريخ كن قولنا 30 حساب 30 حدن كميت دكنستيو ኤርትራውያን እንየረ አብጸብጸብ ነህ ህዝባው ማርኩሚ 31 ሚታዊት ድቅንስቲያ
ደቂ ኣንስትዮ ሓለፍቲ ክፍልታት ነረን ሓካይም ነረን ዶካትር ነረን ሓለፍቲ ዝተፈላለየ ኣሃዱታት ነረን መራሕቲ መሳርዕ መራሕቲ ጋንታታት መራሕቲ ሓይሊ ክሳብ መራሕቲ በጠሎንታት ነረን ደቂ ኣንስትዮ ተዋጊአን ዘዋግኣ ዝመርሓ ጀጋኑ ልዕሊ ሰብኣይ ልዕሊ ነብሪ ዝውንጨፋን ዝወያን ደቂ ኣንስትዮ እየን። ስለዚ ደቂ ኣንስትዮ ሕጂ እውን ኣብ ሙሉእ ዓለም ዘለኹን ደቂ ኣንስትዮ ኣጀኹን ኣብ ጎኒ ኣሕዋትክን ብሓንሳብ ኮንክን መርሻ ንሕና ከዓ ክሳዕ መወዳእታ ዓወት ንሳኸን ኣለና ኣብ ጎንኽን ኣለና። ታሪክ ስርሓ ትማሊ ኣብ ሱዳን ታሪክ ተሰሪሑ ዘሎ ዝበዝሐ ክፋል ደቂ ኣንስትዮ ተኸፋፊለን ደቂ ኣንስትዮ ብዝገበርኦ ጎስጓስ እዩ። ሪኢኽና ይኹን ዓላ ዓላ ሪኢኽና ይኹን ኣብ ምንታይ ደይባ እንታይ ትዛረብ ነራ እንታይ ትጉስጉስ ነራ ሓንቲ ጓል ኣንስተይቲ ክሳብ ክንደይ መቐይሮ ገይራ ኣብ ሱዳን። ስለዚ ደቂ ኣንስትዮና ናይ ቀደም ታሪክ ክን ስርሓ ብፍላይ ንኣሽቱ መንእስያት ዘለኹን ኣጀኹን ኣብ ዝኾነ ይኹን ሰዓት ነዚ ጉያ እዚ ሓዘኦ ብዝለዓለ ማርሻ ምሳና ብሓባር ክትጎያ ንፅቤክን ትገብሮ ዘለኹን ኣብርክቶ ቀሊል ኣይኮነን ሕጂ እውን ብሓደ ክንምርሽ ኣዝዩ ኣገዳሲ እዩ። ኣብ መወዳእታ ክብሎ ዘለ እንታይ እዩ ኢሳያስ ካብ ቀደማት ሕዚ ነጊርና እዩ ገና በለካዶ ትጋገ ምናልባት ኣብ ስሳታት ኣብ ሰብዓታት ጥራይ ዘይኮነ ሲ ኣብ ዝቀረባ ግዜ ድሕርና ፅነት ዝነግረና ዝነበረ ጉዳይ እውን በጭቅ እናበለ መስተድብ ገለ በጭቅ እናበለ ዝነግረና ዝነበረ ጉዳይ እዩ። ግን ንፀላኢካ ኣትሒትካ እንድሕር ርኢካዮ ኣዝዩ ኣሸጋሪ እዩ። ምክንያቱ ኣንደርማይን ጌርና እዮ ንፀላኢና ከላ ንህግደፍ ካበይ ዘለ ኢሳያስ ካበይ ዘሎ እዩ ዝበሃላ ተሓሳስባ ዝበለ እንተበለሲ ከምዚ ምንም ኣብ ርእስያን ሓደ ነገር ክመፅ ኢልና ውን ሓሲብና ይንፈል ኢሳያስ ግን እናነገረና ይመፅ እዩ ካብ ግዜ ቃልሲ ዝነበረ ሓደሓደ ዘረባታት ዝዛረቦ ዝነበረ ቀሊል ኣይኮነን። ኣብ ዝተፈላለዩ እዋን ምስ ናይ ኢትዮጵያ ሓደነት ዘለዎ ጉዳይ ምስ ናይ ኢትዮጵያ መንገዲ ዝኮዶ ዝነበረ ንሕር ኣስተውዒልና ኣሉ ከነስተውዕለሉ ግን ኣይከኣልና ተዓንዚዝና ዲና ሓሚምና ዲና ዋላቶም መራሕትና ሓሚሞም ድዮም ኣነርዳኒ ስለምንታይ ክንሰምዖም ዘይከኣልና። ሻለቃ ዳዊት ወልደ ጊዮርጊስ ብተደጋጋሚ ግዜ ብናፈ ክኣቶ ከሎ ሻለቃ በዕሉ ዝገለፆ ነይሩ ንኢሳያስ ውን ኢልዎ ንሕና ሓንቲ ኢትዮጵያ ከይተበታተነት ንስኻ ናይ ኢትዮጵያ ፕረዚደንት ኮንካ ክትመርሓና ኢና ንደሊልዎ ሻለቃ ዳዊት ወልደ ጊዮርጊስ ኣለኳ ብሂወት ክሳብ ሕጂ ሓሰት ከይትብሉ ምናልባት ኣብዩትቡን ኣሎ ሕጂ ኢሳያስ ሰዓቱ ኣይኣኸለን እምበር ፅቡቅ ርእቶ እዩ ተቅርበ ዘለካ ኢሉ ሰዓቱ ግን ኣይኣኸለን እዩ ሕጂ ግን ሰዓቱ ኣኺላ ከምኡ መስለሉ ንኢሳያስ ሕጂ ሰዓቱ ኣኺላ ኢሉ ንኢትዮጵያ ዝገብሮ ዘሎ ጉያ ኢትዮጵያ ዝገብሮ ዘሎ ሓለፋታት ርኢና ኣለን። ንሻለቃ ወልደ ጊዮርጊስን ከም ኢሉ ብድሕርና ፅነት እውን ነጊርና እኳ ኢና ና ኢሳያስ ነጊርና እኳ እዩ እና ነገረና ኢና ንሕና ምክንያቱ እንታይ ይኩሉ ግዜ ንዓናኸ እቶም መራሕቲ ኢልና ንሕና ንሓስቦም መራሕትና እዮም ኣለይትና እዮም ላዕለዎት ኣዘዝቲ እዮም ኢልና ንሕና ንሓስቦም እዞም ሰባ እዚኣቶም ከዓ ንዓና ኣግዲዕምና ንነፍሶም ካ ጠፍዮም ኣብቲ መጀመርያ ዝነበረ ናይ ናፅነት ዓመታት ምስ ገለገለ ኢንተርቪው ገይሩ ኣለም ጠየቅ ኣብ ስዕድያ ከይዱ እንደገና ምስ ኢትዮጵያ ኣብ ኢትዮጵያ ትሕተም ኣብ ኬንያ ትሕተም ሓንቲ ስታንዳርድ ዝበሃል ጋዜጣ ቃለም ጠየቅ ገይሩ ክዛረብ ከሎ እዚ ዝምድና ናይ ኤርትራን ናይ ኢትዮጵያን ሲ ከመይ ይኸይድ ኣሎ ኢሎም ሓይቶሞ ንሕና ፌደሬሽን ንበሎ ኮንፌደሬሽን ንበሎ ናብ ዝለዓለ ውህደት ገፅና ንኸይድ ኣለና ኢልዎ ድሓር ኣብ ኤርትራ መፅኡ ምስተሓተተ ኖ ኣይበልኩን እዚ ባዕሎም ዘምፅዎ ሓሶት ጠቐነይ እምበር ኣነ ከምኡ ይበልኩም ካይዩ ኣሉ ምባልናት ስለዝኮነ እነግረና ነይሩ ግን እንታይ ማለት እዩ ፌደሬሽን ምስ ኢትዮጵያ ኮንፌደሬሽን እንታይ ማለት እዩ ምስ ኢትዮጵያ እንታይ ማለት እዩ ኣበይና ከነሽርፎ ነዚ ቃላት እዚ ሽዑ ግን ክንሓስበሉ ይከኣል ተመሊስና ክንሪኦ ከለና ግን ደቂስና ምስ ተሳእና ተሲእና ምስ ደቀስና ደቂስና ምስ ተሳእና ድሕር ነዊሕ ግዜ ግ እንታይ ኮይኑ ኣንታ እዛ ዘረባ እዚኣ ስባኒ ከምዚኣ ኣባያ ነራ እታ ሱራ ኣባ ከምዚኣ እያ ውስጠ ዘ ናይ እዛ ዘረባ እዚኣ ኢልና ሽዑ ክንሓስቦ ዘይምክኣልና ግን ናይ ኣጋጣሚ ነገር እዩ። ስለዚ እቲ ፌደሬሽን ንበሎ ኮንፌደሬሽን ንበሎ እቲ ካልእ ኢሳያስ ዝቅርቦ ዝነበረ ብድዕታት ንዕቀት ንህዝቢ ኤርትራ ነዚ እውን ብቀረባ ቆላሕታ ገይሩ ኣብ ውሽጢ ኤርትራ ነዚ ገምጋም ወሲዱ ኣብ ግብሪ ከውዕል ወይ ነዚ ስርዓት ዝክቀዋም ዝተበገሰ ሰብ እውን ኣይነበረ ምክንያቱ ኢልና ካብቲ ናይ ስዋኣ ዝንገሩሉ ዝነበሩ ግዜ ኢልና ሓደ ዘይፈትሓዊ ጉዳይ ምናልባት ኣዋጅ ወፅ ሽዑ ኣብቲ ኣዋጅ ናይ ስዋኣት ምንጋር ዝነበረ ኣዋጃት ምናልባት ገሊኹም ኣብቲ ሽዑ ተወለድኩም እዮም ሽዑ ተወለድኩም እዮም 92 ዓመ ማለት ማለት እዩ ዝነበረ ጉዳይ ካ ብጣዕሚ ዝሕዘኒ ብዛዕባ ናይ ስዋኣት ምንጋር ብዛዕባ ናይ ስዋኣት ከዓኒ ካሕሳ ወይ ጋር ወይ ስሕጋግ ዝበሃል ነውሪ 10,000 ብር ንሓደ ምንቲ ሃገር ዝተሰውዐ ሰብ 10,000
ብድሓር ዝመፀ ጉዳይ ከዓ ዚ ድሕሪ ዚ ኩናት ካልኣይ ኩናት ናይ ባድመ ዝመፀ ጉዳይ ከዓ ወዲ 20 ዓመት ድዩ ወዲ 30 ዓመት ድዩ ወዲ 40 ዓመት ድዩ ካብ ኣሃድኡ ሃዲሙ ስድራ ቤቱ ተታሒዞም ከዓ 50 ሽሕ ይከፍሉ ነግረና እኳ ኣሎ ስዎቅ 10 ሽሕ እሞ ከዓ ኣቦን ኣዲኡ ንድሕር ዘየድልዮም ኮይኖም ኣይወሃብን ኣዲኡ ጥራይ ንድሕር ድልያ ኮይና 5 ሽሕ ወይ ኣቦኡ ጥራይ ንድሕር ድልዩ ኮይኑ 5 ሽሕ ኣሕዋቱ ኣይወርስን ብኣዋጅ ተገሊፅ እዚ እንደገና ብዙሕ ብዳዐ ነይሩ በጊዕ ሓሪድና ገዛገዛ እናኸድና ክንዕድሎም ኣይኮናን ኢሉ እዚ ኣዋጅ እዚ እዚ እንዳተነግረና እዚ እንዳተባሃልና ኮላ ግን ትም ኮይኑ ንእስያ ዝዛረብ ወይ ዝነቅፍ ወይ ኣብ ሚድያ ወፅኡ መምርሒ ዝህብ ወይ ሓበሬታት ዝህብ ወይ እምቢ ዝብል ኣብቲ ካቢነ ድዩ ኣብቲ ኣኼባታት ድዩ እዚ ስለምንታይ ተባሂሉ ዝሓቲ ሰብን ዘይምህላው ብጣዕሚ እዩ ነውሪ እዩ ነውሪ እዩ ከምዚ ኢልና ነገረና ኢና ከዓ ንሕና መፅ ስድራ ቤት ዝዋኣት ካልእ ጉዳይ ናይ ስንኩላን ከምታ ዓንተ ዝበልክዎ ሓደ ካብቲ ኢሳያስ ብገበን ክሕተተሉ ዝግብኦ ዝበልክዎ ምርሻን ናይ ማሓባር ስንኩላን እዩ ስንኩላን ከዓ ቀበጥበጥ ኢሎም ጨለነት ዘረባታት ጨለነት ናይ ስንኩላን ሰሚዕና ኣለና እዚ ከዓ ቀበጥበጥ እዩ ምእንቲ ሃገሩ ለሚሱ እግሩ ዓይኑ ኣብ ዓረብያ ዝኸይድ ተደፊኡ ዝኸይድ ብዓረብያ እግሩን ኢዱን ዝተቆርፀ ቁራፅና ዘይኮነ ቁርፅራፅ ኣለውና እኳ ቆራፅ እግሪ ቆራፂ ኢድ ዘይኮነ ሲ ቁርፅራፅ እግርን ኢድን ዝተቆርፁ ክልተ ዓይኒ ዝዓወሩ ዝፀመሙ ዕውራትን ፀማማትን ከ ኣለውና ዓንዲ ሕቆም ሳርሙ ዘይወልዱ ኣብ ብዙሕ ኣካላቶም ተባሳስዑ ከ ኣለውና እዚኦም እዮም ዞም ስንኩላን ዝበሃል ዘለዉ እዚኦም እዮም ናይ ምርሻን ስጉም ዝተወሲዱሎም ብኢሳያስ ስለዚ ነቲ ንሳቶም ዝቅርቦ ዝነበሩ ከ እንታይ ኢሉ ተሕንቃቀ ነቲ ንሳቶም ዝቅርቦ ዝነበሩ ፖለቲካዊ ርእቶ እንታይ ኢሎም እዚ ጨለነት እዚ ተዘሪቢ ተፃሒፉ ከ ኣሎ ከምዚ ዝኣመሰለ ፀላእ እናሰምዕና ከለና ከምዚ ዝኣመሰለ ኣብዚ ሓደገኛ ሰብ እናሰምዕና ከለና ግን ስሚዕና ከምዘይ ሰምዕና ንክእል ነርና ነብሶ ከብ ሰብ ግን ኣብ ነብሱ ምስ መፀ ጥራይ ዝፈልጥ እታ ገመድ ኢሳያስ ሒድዋ ዝፀንሐ ብታ ሊስተ ኣትዎም ዝፀንሐ ኣብታ ክሳዱ ምስ መፀ ሸዓይ ዝዝክራ ሰብ ናብ ካልኦት ገመድ ክስቀል ከላ እንድሕር ዘይተቃዊምካ ንዓኻውን ዝቃወመልካ ሰብ የለን ካልኦት ክእሰሩ ከለዉ እንድሕር ዘይሓቲትካ ንዓኻውን ዝሓተልካ ሰብ የለን ካልኦት ክቅተሉ ከለዉ እንድሕር ዓገብ ዘየልካ ንዓኸውን ዓገብ ዝብለልካ ሰብ የለን ኩላ ብከምኣያ ወዲ ዋና ኤርትራ ጉ እዚኣ ሓንቲ ካብታ ፈላለካ ግዛእ ዝተጠቅመሉ ፈላለካ በታቲንካ ግዛእ ዝተጠቅመሉ ኢሳያስ ሜላ እዩ በዚ ገበናት እዚ ኢሳያስ ተሓታት ስለ ዝኮነ ፍርዲ ናይ ኢሳያስ ሞት ፍርዲ ናይ ኢሳያስ ካልእ ፍርዲ ንኢሳያስ ክውሃቦ ይክእልን እዩ ስለዚ ኣታ ኣብ ውሽጢ ኤርትራ ዘለካ ኣብ ከባቢ እንታይ ኢሳያስ ዘለካ ክወፍር ክኣት ትሪኦ ዘለካ ሓዞ ገበነኛ እዩ ንኤርትራ ንሓሙሽተ ሚልዮን ንሽዱሽተ ሚልዮን ህዝቢ ዝበታተነ ንሃገር ናብ ባዶ ዘውረደ ምድሪ በዳ ዝቀየራ ንሃገር ካብ ገነት ናብ ሲኦል ዘእተዋ ኢሳያስ እዩ ስለዚ ኢሳያስ ክተሓዝ ኣለዎ ሓዞ ሕና ከዓ ኣጆኻ ኢልና ነቃልሓ ኣለና እዚ ጥራይ ዘይኮነ ኣብ ዝተፈላለዩ እዋን ዝዛረቦ ዝነበረ ኢሳያስ ተኸይሉ ዝዛረቦ ዝነበረ ምናልባት ሰዓቱ ለዝኣኸለ ሕጂ ኩሉ ሰብ ይቕበለሉ ኩሉ ሰብ ኣምነሉ ሕጂ ሕጂ ሰዓቱ ኣኺሉ ሰዓት ኣኺሉ ሕጂ ምናልባት ክንዛረብ ከለና ከም በዓል ኣነ ዝኣመሰለ ካልኦት ዝዛረቦ ዝነበሩ እዛ ሓሰውቲ እዚኦም ሓሰውቲ እዚኦም ከምዚ እዚኦም ከምዚ ዝበሃል ዝነበሩ ምናልባት ሕጂ ግን ኣንታ እዞም ሰባ እዚኣቶም ዝዛረቦ ዝነበሩ ብሓቂ እዩ ወይለይ ንሕና ድኣ ብሓሰውቲ እኒና ንፈልጦም ዞም ሰባ እዚኣቶም ሕጂ እንታይ እዩ ንእግረ መንገድና ኣብቲ ዝሓለፈ ዓመታት ኣነ ኣብ ጀርመን ኣኼባ ዝገብሮ ዝነበርኩ ሓደ ካብቶም ገዳይም ተቃወምቲ ገዳይም ተቃወምቲ ናይ ህዝባዊ ግንባር ተጋዳላይ ዝነበረ ገረ ኣምላኽ ዝበሃል ኣሎ ተዳሎ ካ ይሳጎ ተዳሎ 1973 ካብ ጀርመን እዩ ተሰሊፉ ካብቶም ናይ መንካዕ ዝበሃሉ ከ እዩ ነይሩ ኣነ ካብ ቀረባ ዝፈልጦ እየ ካብ ቀደም እየ ዝፈልጦ ኣነ ገረ ኣምላኽ ካብ ቀደም እየ ዝፈልጦ ሕጂ ተሓኪሙ ናብ ሜዳ ክኣቱ ከሎ ኣብ ሱዳን ተኸታቲሎም ክሕዝዎ ምዃኖም ምስ ፈለጠ መሊሱ ንጀርመን ተመሊሱ ጀርመን ነብር ኣሎ ምስ ስድራ ቤት ኣብ ሽቱትጋርት ከ ኣሎ ሕጂ እንታይ ኣብ ሽቱትጋርት ዘሎ ሕጂ ምናልባት ኣብዚ ሰምዓ ንህልኸውን ወይ ሰበይቲ እውን ሰምዓ ንህል ወይ ደቂ ሰምዑ ንህልኸውን ሕጂ መዓሲ ተቃማይ ንርሱ ካብ 91 ዓመተ ምህረት ካብ 91 ዝኩሉ ሰብ ክዘልል ዝኩሉ ሰብ ከቡ ሄሄይ ብል ነይሩ ውዒሉ ሓዲሩ ከጥፋኣኩም እዩ እዚ ከጥፋኣኩም እዩ እዚ ክምንቁሰኩም እዩ ሕጂ ትዘልለኩም ፅባሕ ንጎ ከዓ
ክትሓዝኑ ክትበኺኹም ግደፉ ካብ 91 ዓመተ ምህረት ሕጂ እንታይ ይብልዎ ነይሮም ትብለኒ ሰበይቱ ክኸይድ ከሎ ፅርግያ ድሕሪኦ ሞ ፅሉል ሓልፍ ኣሎ ፅሉል ሓልፍ ኣሎ እዮም ዝብሎ እንታይ እዮም ተፀሊል እዮም ዝብልዎ ነይሮም እዚ ፅሉል እዩ ሕጂ ግን እንታይ ኮይኑ ኢላትኒ እዚ ኩሉ ምስ መፃና ንሕና ሕጂና ንሕና ኢና ናፃ ወፂና ኢላት በዓል ቤተይ ስድራይ ደቀይ ኣነ ናፃ ወፂና ሕጂ እንታይ ንምባል እዩ ንሕና ከዓ እዚ ይብል ኣሎ ኢሳያስ ከምዚ ስማዕ ኣሎ እዚ ዘረባ ዝኣምሊቁ ክንብል ከለና ኣንታ እዚኦም ሓሰውቲ ጥራይ ዘይኮነ ሲ ፅሉላት እውን ይብለና ንርኸቡ ፅሉል ንዓይሲ ፅሉል እዚ ካብቲ ሰኺዱ ዝዛረቦ ዝነበረ ንዛረቦ ዝነበርና ሰባት ኣብ እዝኖም ንሰምዕዎ ግን ንቅበልዎ ድዮም ኣይቅበልዎም ናይፈልጥን ግን ኣብ ገፆም ክትሪኢ ከለካ ዘይቅበልዎ ከም ሓሰት ገይሮም እዮም ዝሰምዑ ነሮም ገለገለ ካብቲ ዝብለ ዝነበረ ጂ እንታይ እዩ ኣብ ሻምሮክ ኣብ ኤክስቦ ምሸታዊ ዝሰክር ኢሳያስ መጀመርታ እቲ ውጅላ 15 መስተኣስሩ ከምቲ ንሰምዖ ዝነበርና ናብ ቤት ፅሕፈቱ ቅድሚ ምምፃእ ሓደ ብኬር ዝኸውን ዊስኪ ሰትዩ ዝመፅእ ፍራስትሬሽን ስለዝነበሩ ምንዋጥ ስለዝነበሩ ንግሆ ዊስኪ ሰትዩኣቱ ከምቲ ዝርአ ናይ ኣባፅዕ እታ ጋዜጠኛ ክትሓቶ ኮላ ላየር ዩ ኣር ላየር ናምበር ዋን ላየር ሓሳዊ ዝበላ ሰኺሩ ገፁን ምትሓዙን ዝፍለጥ ዝነበረ ኣብ ሻምሮ ከዓ ክሰክር ከሎ ዛርብ ሕጂ ሓደ ካብቲ ንስቱ ተዛረቦ ኣብቲ ሻምሮክ ዝነበረሉ ግዜ ካብ ሕጂ ንድሓር ኣብዛ ሃገር ደው ኢሉ ዝሸይን ሰብኣይ የለን እዩ እቶም ንኸውን ኢና ዝብሉ ዝነበሩ ከዓ ጎዳ ጉድእ ሂናዮም ኢና እታ ዘረባ ግን ካብኡ ተጨውያ መፅያስ ኣብ እዝና እኳ በፂሓ እቶም ንኸውን ኢና ኢሎም ዝንየቱ ዝነበሩ ከዓ ኣብ ጎዳ ጉዳእ ኣእቲና እዮም ስለዚ ተዓዊትና ኣሎ እዚ ዘረባ እዚ ከዓ ነጊርና ናልባት ቅደም ሓሶት ዝመስል ዝነበረ ግን ሕጂ ሓቂ ክኸውን ክእል ሕጂ ከም ሓቂ ጌርኩ ብትርድእዎ ቶም ብፍላይ ኣብቲ ስርዓት ኩንኩም ተጣኩዑ ስዕስዑ ሰላማዊ ሰልፊ ክግበር ከሎ ባንዴራታት ሒዝኩም ሆ ትብሉ ዝነበርኩም ኢሳያስ ወይ ሞት ትብሉ ዝነበርኩም ግን እዚ ኢሉ ነቶም ሓቦታትኩም ነቶም ዝተኣስሩ ዝጠፍኡ ንበዓል ጴጥሮስ ንበዓል መሓሙድ ነዚኦም እንታይ ኢልዎም እቶም ንኸውን ኢና ኢሎም ዝንየቱ ዝነበሩ ከዓ ኣብ ጎዳ ጉዳ ኣእቲናዮም ኢና እዚ ካብቲ ኢሳያስ ዝጠቀሶ ዝዛረቦ ዝነበረ ጥቕሳት እየ ዘምፃልኩም ዘለኹ እዚ ሓደ ካብቲ ገና በለካዶ ትጋገ ነዚ ኩሉ እዚ እንዳሰማዕና ከምደይ ሰማዕና ብሓደ እዝና ሰሚዕና በዚ ሓደ እዝና ርኢና ከምዘይርአና ንኸዶ ዝነበርና ጉዳያት እዚ ጥራይ ድ ኮነ ካልእ ምስኡ ዝኸይድ ዝነበረ እንታይ እዩ ካብቲ ንሱ ዝሓልሙ ዝነበረ ግናይ ሕልምታት እንታይ እዩ ክሰክር ከሎ ነዚ ሃገር እዚኣ ናብ ሶማል ክቅየረ ኣብ ሶማል ክትቅየረ እዚ ሃገር እዚኣ እዩ ሕማቅ ፋል እዩ ዘለዎ ምራሒ ተባሂሉ ሕማቅ ፋል ዕዋላ ኣጥፊካ ምጥፋእ ናይ ኣጥፊካ ምጥፋእ እዩ ምክንያቱ እዚ ሰብ እዚ ቀሰይ ኢሉ ክኸይድ እዩ ኣብ መወዳእታ ግን እንድሕር እዚ ትም ኢልኩም ሪኢኹሞ ከጥፋኣኩም እዩ ኢሉ ሓዉ እኳ ይኹም ኢሉ ኣማኒኤል ሓዉ ኣማኒኤል ሓዉኹም ኢሉ ትም ኢልኩም ድሕር ትሪእዎ ኹምኩም ኣብ መወዳእታ ከጥፋኣኩም ኢሉ ኣማኒኤል ኣፈወርቂ ምናልባት እዞም ዳሓር ተወለዶ ኣይትፈልጥዎ ንበር ተጋዳላይ እዩ ነይሩ ኣብ ማህሚመት ተዓሊሙ ዳሓር ግን ናይ እምሮ ፀገም ስለዝነበሮ ሕማም ስለዝነበሮ ናብ ኢትዮጵያ ኣትዩ ኣብ ኢትዮጵያ ምሳ ተቁሩ ኣሲሮሞ ነይሮም ሓብ ኢሳያስ ተባሂሉ ዳሓር ግን እናፃወፅ እዩ ፅሉል እዩ ኣብ ኣስመራ ከዓ ኣብታ ሲቲ ፓርክ ኣብኣይ ዝውዕል ኣነ እንተ ደምጎየ ኣብ ሰለስተ መዓልቲ ወ ሓሙሽተ መዓልቲ ይረኽቦ ፅማቁ ካ ፓፓያ ኸፍለሉ ነረ የዕለኒ ከዓ የዕለኒ ብዛዕባ ኢሳያስ የዕለኒ ሓፈሻ ብዙሕ ነገራት ዝዕለኒ ዘይፈልጦ ነገር ናይ ገዝኦም ስለዝኮነ ኩሉ ነገራት ዝዕለኒ ሕጂ ይኸይድ ኣሎ ፅባሕን ኮነ እዚ ህዝቢ ዝኸጥፎ ኢልኒና ከጥፎ እዩ ኣነ ነግር ኣለኹ ምናልባት ናይ እምሮ ፀገም ስለዘለዎ ኢልካ ፍርቁ ተወስዘሎ ትፍርቁ ኣይተወስዘ ሓድካ ጠፊ እዩ ሓዉ ከዓ ጠፊ እዩ መናጥፊእዎ ምናልባት ቀሰ ኢልኹ ዝምስከር እዩ ኣብ ከምዝኣመሰለ እውን ገና በለክዶ ትጋገ እናተነግረቲ ህዝቢ ከጥፋኣኩም እዩ ፅባሕ ንግሆ ከምዚ ኢሉ ከይደ ክኸይድ ኣሎ ፅባሕ ንግሆ ግን ክበልዓኩም እዩ ኢሎም ዝዛረቡን ሓዉ ከይተረፈ ኣማኒልኩም ኢሉ ዝዛረብ ዝነበረ ጉዳይ እዩ ሕጂ እዚ ሓደ ካብቲ ንሱ ዝጥቀመሉ ዝነበረ እዩ ሕጂ ንኤርትራ ናብ ሶማል ክቅይራ እየ ኣስመራ ከዓ ሞቃዲሾ ክትከውን እያ ኢሉ እዚ ብእዝኖም ሰሚዖም ኣብ ግዜ መስተ ዝነገሩና ሰባት እዮም ኣብ ባር ሻምሮክ ኤክስፖ ኣስመራ ናብ መቐዲሾ ክትቅየር እያ እዩ ክቅይር እያ መቐዲሾ ክትከውን እያ ከምዚ ዝብል መራሒሲ ንሃገር ኣይኮነን ንስድራ ቤት እውን ክመርሕ ይኽእል ዶ እዚ ሓደ ካብቲ ኣዝዩ ኣሸጋሪ
ዝሓለፈ ግዜ እዩ ከምዚ ዝኣመሰለ ምንዋዕጣፍ ከምዚ ዝኣመሰለ ተጨባጢ ነገር ኢና እምበር ነቲ ተጨባጢ ከይሓዝና ኣብ ንፋስ ኢና ንወይ ነርና ህዝቢ ኤርትራ ናብ ንፋስ ብፍላይ ቶም ደገፍቲ ከዓ ነዚ ኩሉ እዚ ፀማም ዝንሄብኩም ስርዓት ይንበረልና እስያስ ይንበረልና ገንዘብ ተተባሃለ ገንዘብ ውፍያ ተተባሃለ ውፍያ ካልእ ተተባሃለ ወርቂ ተተባሃለ ወርቂ ሂብክን ሂብኩም ሕጂ ግን ይኣኽለኩም ይኣኽለኩም ዓይናትኩም ኣይኮነን እዚ ንሕና ኢና ናትኩም ንሕና ኢና ኣሕዋትኩም ንሕና ኢና ደቂ ኣባት ንሕና ኢና መናብርትን መታረፍትን ንሕና ኢና ንሱ ኣይኮነን ናትኩም ኣይኮነን እስያስ ናትኩም ኣይኮነን ፎቅ በልዎ ካብዚ ሕጂ እዚ ይኣክል በልዎ ምስ ህዝቢኩም ሕጂ ይኣክል በልዎ መርሓባ መርሓባ እንቋዕ ዳ ምፃኹም እንቋዕ ብሰላም መፃኹም ኣሕዋት ኢና ኢድኒ ተተሓዝና ክንከይድና ኣባኹም ንሕዞ ነገር ይብልና ይቕሬታና ዓብዪ እዩ ኣሕዋትና ፍንጫሕ መሰንገለና ስለ ዝኾንኩም እዚ ሓደ ካብቲ ሕጂ ይኣክል ክትብሉን ሕጂ ከዓ ሓዘ ሓዘ ክትብሉ ከም ኣሕዋትኩም ከም ህዝቡኩም እቲ እስያስ ዛረቦ ዝነበረ ዘረባታት ግን ቀሊል ኣይኮነን ንስ መራ ናብ መቐርሾ ክቕይራ እዩ ኣብ ቴሌቭዥን ተሓቲቱ ብዛዕባ እኽሊ ሓንቲ ኩንታል እኽሊ ካብ ተሰነይ ናብ ኣስመራ ከይተሓልፍ እገዳ ቅድሚ ሕቡራት ሃገራት ቅድሚ ባይቶ ፀጥታ እገዳ እስያስ እዩ ንህዝቢ ኤርትራ ኣውጅሉ ባይቶ ፀጥታ ኣይኮነን ባይቶ ፀጥታ ንህዝቢ ኤርትራ እገዳ ኣይኣወጀን እገዳ ንእስያስ ይኣውጁ ነቶም ሰበስልጣናት ይኣውጁ ኣፅዋር ከይገዝኡ ገንዘብ ከይዘባብሩ ከይንቀሳቀሱ ይኣውጁ ንህዝቢ ኤርትራ ኣይኮነን ነዚኣ ግን ኣምፃ ኣቢሎም ተጠቂሞም ባይቶ ፀጥታ ኣብ ርእሲ ህዝቢ ኤርትራ ዝገበሮ እገዳ ኣብ ህዝቢ ኤርትራ ኣይኮነን ሓሶት ባይቶ ፀጥታ ዝኣገደ ንእስያስን ነቶም መጫፈርትን ህዝቢ ኤርትራ ግን ብእስያስ ተኣጊዱ ከይንቀሳቀስ ከይወፍር ከይሰርሕ ገዛ ከይተረፈ ገዝኡ ከይሰርሕ ገዝኡ ከይልምፅ ዋ ክንደይ ገዛውቲ ድ ፈሪሱ ብዶዘራት ገዛውቲ ብሕጋዊ መንገዲ ተሰርሕና ኣለወ መሬት ተዓዲሉ ሰንበል መሬት ተዓዲሉ ኣርባዓ ስመራ ቤት ምኻ ማይ ተመናይ ቤት ገርግሽ ኣብዚ ኩሉ መሬት ተዓዲሉ ገዛ ክስራሕ ግን ኩልኩል እዩ በጀካቶም 2000 ዝኸፍሉ ዝነበሩ ቦንድ ዝኸፈሉ ኣብ ሰንበልን ኣብ ማይ ተመናይን ዘስርሕወት ዝኮይኑ ኣብ ካልእ ገዛ ክስራሕ ህንፃ ክህነፅ ክልኩል እዩ ሃገር ብሃገራ ኣብ ምልቲ ሃገር ዝኾነ ይኹን ናይ ህንፃ ስራሕ ከይስራሕ ስሚንቶ የለን ዚንጎ የለን ምስማር የለን ከምዚኣቱ ክስርሕ ዝተረክበ ከዓ ቡልዶ ዘርጌርካ ተፍርሶ ወይ 50,000 100,000 ከፍ ኢሉ ከዓ ይሓልፎ ማለት እዩ እዚ ኩሉ እዚ እስያስ ዝገበሮ ውዲትን ገበናትን ቀሊል ኣይኮነን 2006 ዝተኣስሩ ጂኦሜትራታት ዝተኣስሩ ኮንትራክተራት ኣድዮም ተወፀሮም ሓደ ኣብ ግንዳዕ ገዛ ሰሪሕካ ተባሂሉ ይቕፈት ሓደ ሕንፃፅ ሓንፂስካ ባረንቱ ስኢልካ ስለዝሃብካ ተባሂሉ ይእሰር ኩሉ እቲ ናይ ኮንስትራክሽን ሕቶ ዝነበረ ነፍሲ ወከፍ ገዛ ባላ ጠልጠሊሉ ፍርቂ ዝነበረ ገዛ ጠጠው በል ተባሂሉ ሃገር እዚኣ ጓሃማም ሃገር ትከውን ፅቡቅ ገዛ ፅቡቅ ባላሶ ፅቡቅ ቪላታት ኣብ ኤርትራ ክህሉ ኣይተደልየን ስለዚ ኢሳያስ ገበነኛ ስለዝኾነ ቁፅሪ ብዘይብሉ ገበን ተሓታት ስለዝኾነ ኢሳያስ ብሞት ክቕፅዕ ኣለዎ ሕጂ እዚ ከዓ ሕጂ ና ንብል ዘለና ፅባሕ ዘይኮነ ስለዚ ሓደ ካብቲ ዝብሎ ዝነበረ ኣስመራ ናብ መቓድሾ እዚዩ ሓደ እቲ እኽሊ ምክልካል ድበልኒ እኽሊ ጥራይ ዘይኮነ ሲ ንፈልጥ ኳይና ሽጣራታት ገይሮም ብሑቅ ገይሮም ከምዝወስዱ እንጀራ ሰንኪቶም ከምዝወስዱ ከዓ ኣለዉ ኣብ ቴሌቭዥን እኳ ይወፅእ ተዛሪብ ዝመርሓ ሃገር ተባሂሉ ንብራን ብዓለገ እኽሊ ኣብ ውሽጢ ሃገር ካብ ቦታ ናብ ቦታ ንከይከይድ ኩልኩል እዩ ብሑቅ ገርኩም ብብሑቅ ምክንያት ትወስኹም ዘለኩም ካ ንፈልጥ ክንደይ ሽግር ዝሓሊፉ እዚ ህዝቢ እዚ እኽሊ ከየቱ ተሸጊሩ ካልኦት ተፈላለየ ጉዳያት ከይገብር ተሸጊሩ ደቁ ኣብ ሃገራዊ ኣገልግሎት ዝበሃል ግልያነት ከቲቶም ጠፊኦም ኣገልገልቲ ናይ ጀነራላት ኮይኖም ደቂ ኣንስትዮ ኣገልገልቲ ናይ ጀነራላት ኮይነን ክንደይ ሽግር እኳ ይሓሊፉ ዘሎ ኤርትራዊ ህዝቢ ኤርትራ ክንደይ ዝኣክል ፀገም እኳ ይሓሊፍዎ ዘሎ ንድሕር ዝክረኸንኩም ኣብ ኩናት ናይ ባድመ ዝነበረሉ ክንደይ ሽግር ክንደይ ምዝንባላት እኳ ይተፈጢሩ ኩናት ናይ ቡሬ ዝነበረሉ ኩናት ናይ ዝተፈላለዩ ዘላንበሳታት ዝነበረሉ ኣዝዩ መዋጥር ግዜ መርዓ ተገይሩ ገሊአን ደቂ ኣንስትዮ እኳ ብሓሙተን እኳ ወፅአን እየን ብሓሙተን ሰብኣያን ኣይመፀን ሰብኣያ እውን ተሰው እዩ ብሓሙተን ግን ካብ ዳስ ወፅአን ክሳብ ክንዲዚ ፅንኩር ግዜ ኮይና ኣሕሊፍና ኤርትራውያን ክርሳዕ ዘይክእል ናይ ቅድሚ 34 ዓመት 50 ዓመት ኣይኮነ ናይ ሕጂ ኣብ ውሽጢ 20 ዓመት ዝነበረ ኣብ ውሽጢ 20 ዓመት ደቂ ኣንስትዮ ብሓሙተን ብካልኦት ዕርኽቲ ወፅአን ካብ ዳስ ማለት እዩ ሰብኡት ክመፁ ይካኣሉ ወይ ጠፍዮም
እዚ ጥራይ ከይኣክል ካልእ ምስጢራት ብዙሕ ኣሎ። ንኣብነት ኣብ ጋዜጣ ሓዳስ ኤርትራ ወረስቲ ተባሂሉ ወፅኡ ኩሉ ግዜ ወረስቲ ናይ ከለ ከለ ስውእ ከለ ከለ ኣነ ምስ ደቀይ ምስ ክልተ ክልተ ሰለስተ ደቀይ ወራሲ ስለዝኮንኩ ኣነ ከለ ከለ ዝተባሃልኩ ወራሲት ናይ ስውእ በዓል ቤተይ ምስ ደቀይ ምስ በዝሐ ናይ ስዋኣት ከምኡ ምስ በዝሐ ካብ በለዛ ናብ ቤት ፍርዲ መምርሒ ተዋሂቡ ዝኾነ ይኹን ናይ ስዋኣት ኣብ ጋዜጣ ሓዳስ ኤርትራ ከይወፅእ ተባሂሉ እታ ጋዜጣ ሲ ብናይ ስዋኣት ውርሲ ጥራይ መሊያ መሊያ እዚ ሓደ ካብቲ ኣብ ውሽጢ ዝሓለፈ ዓመታት ዝተገብረ ጉዳይ እዩ። ነዚ ከመይ ገርና ንርስዖ ትማል እኳ እዩዚ ነይሩ። እዚ ክንርስዖ እንድሕር ክኢልና እሞ ጠቕላላ ሰባት ኣይኮናን ሃገራውያን ኣይኮናን ሃገር እንዳተሸጠት እውን ትሚልና ክሪኢና ማለት እዩ። ስለዚ ኣቱም ተጣቅዑ ዝፀናሕኩም ኣቱም ደገፍቲ ኮንኩም ነዚ ስርዓት እዚ ከይፈለጥኩሞ ኣገርሂኩም ዝፀናሕኩም ካብቲ ግርህነትኩም ወፂኹም ምስ ኣሕዋትኩም ምስ ህዝብኩም ተፀንብሩ። እዚ ጥራይ ደይኮነ ድሒቁ ኢሉ ብጀካ ቢሕቁ ብዛዕባ ቀዋሚ እንተሓቲቱ ነቲ ህዝቢ ኤርትራ ንነዊሕ ዓመታት ተኸታቲዑ ኣብሲሉ ዘፅደቆ ሃገራዊ ቅዋም መይቲ እዩ ኢልኩም መይቲ እዩ። እዚ እኳ ብድዕ እዩ። እቲ ቅዋም ተነዲፉ ህዝቢ ኤርትራ ከዓ በዓል እዩ ነዲፉዎ። ብዘይ ዝኾነ ይኹን ፀቕጢ ኣብ ዝተፈላለዩ እዋናት ዝኸዱ ዝነበሩ ዘመሓድሩ ዝነበሩ ዝሕግዙ ዝነበሩ ዝሕግዛ ዝነበራ ዝቆምዎ ህዝቢ ኤርትራ ተኻቲዑ ተማጉቱ ዘፅደቆ ቅዋም እዩ ናቱ እዩ። ብሓደ መንግስቲ ወይ ብሓደ ክኢላታት ናይ ሕጊ ጥራይ ተነዲፉ ዝወፀ ኣይኮነን ብህዝቢ ኤርትራ እዩ። ብሕጊ እንዳባ ከዓ ይፀዲቁ ሕጊ እንዳባ መሰረት ዝገበረ ሃገራዊ ቅዋም እንታይ ተባሂሉ ስያስታ እንታይ ኢሉ ቅዋም መይቲ ኢልኩ ነቲ ህዝቢኹም ኣቦኹምን ኣዴኹምን ብሕጊ እንዳባ መሰረት ገይሮም ዘፅደቅዎ መይቲ እዩ። እዚ ከምዚ ዝኣመሰለ ጉዳይ ዝኣመሰለ እዚ ኩሉ ዝኣሽካዕላል እናሰማዕኩም ከምዘይሰማዕኩም እናሪኢኹም ከምዘይሪኢኹም እዚ ይኣክል ይኣክል ናይ ብሓቂ ይኣክል ብድዐ ኣብ ኒውዮርክ መፅኡ ኣኼባ ገይሩሉ ዝነበረ ግዜ ንዓይ እኳ ዝቆፀረኒ ሰብ የለን ኢሉ ደሞ ዝኸፍለኒ ከዓ ሰብ የለን ኣሽካዕላል ብድዐ ብዛዕባ ሞባይል የብለይን ኢንተርነት ከዓ ኣይጥቀምኒ ኢሉ ኢሳያስ ሞባይል የብለይን ኢንተርነት ከዓ ይጥቀምኒ እዚ ኣሽከዓላል እዚ ከምዚ ገይሩ ፀዋት ሓደ ዕዋላ ማፍያ ንሃገር ክመርሕ ንሃገር ከመሓድር ንህዝቢ ከመሓድር ብቕዓት ኣይነበሮን ብቕዓት የብሉ። ስለዚ እቲ ኩሉ ኢሳያስ ዝገበሩ ገበናት መወዳእታ ስለ ዘይብሉ ይኣክል ሓዞ ሕጂ ኣብ ውሽጢ ኤርትራ ዘለካ መንእሰይን ብረዛዓጠቅካ ዜጋታትን ንኢሳያስ ሕጂ ሓሶ ናይ መሓዝ ክእለት እዩ ኣሽከዕላል ይኣክል በዚሕ እዩ። እዚ እታ ጥራይ ከይኣክል ኣብ ዝተፈላለየ እዋን ንሰምዖ ሓበሬታ ኣሎ ሓደሓደ ዝተፈላለየ ዝብሎ ዝነበረ ዝቁፅርን ሰብ የብለይን ብዛዕባ ማይ ተዛሪቡ ማይ ሽግር ሰብ ናብ ማይ ዘለዎ ከይዱ እምበር ማይ ናብ ሰብ ዘለዎ ይመፅን ኢሉ ኣሽከዕላል ብዙሕ ኣሽከዕላል ሓሊፍና ዘለ ኣብዚ መወዳእታ እውን ምናልባት ከምቲ ገለገለ ንሰምዖ እንታይ እዩ ኣብ መደምደም ታክብሎ ዝደሊ ሮሞዳን ኣውልያ ኣብ መሓዳሪ ናይ ዞባ ማእከል ኮይኑ መፅኡ ንዞባ ማእከል ሲ ሮሞዳን ኣውልያ ኣብ መሓዳሪ ሕጂ እንታይ እዚ ንህልኽኩም ሽሮ ንህልኽኩም ንህልኽ እዩ ከምቲ ዓንተ ዝበልናዮ ብቑዓት ሰባት ከመሓድሩ ዝኽእሉ ከከም ከባቢኡ ክንዝታሽሙ ዝገብር ነቲ ሰብ ደም ይጥዓሞ ወላ ኣብ ደገ ንሪኦ ዝነበር ናብ ዝተፈላለየ ኣኼባታትን ሰሚናራትን ዝግበር ዝነበረ ናይ ደገፍቲ ናይ ህግደፍ በዓል ሶፍያ ተስፋማርያምን ኣኼባ ሰሚናራት ዝካይዳ ዝነበረ ሶፍያ ተስፋማርያም ኣኼባ ካይዳስ ብዛዕባ ሻድሽ ኣወራር ብዛዕባ ሰላሕት ኣወራር መግለፂ ትህብ ንርዓክስ ብጣዕሚ ካልኦት ከቅርቡ ዝኽእሉ ዝነበሩ ዝዋዓለ ንገርካ እዩ ዝበሃል። እንታይ ግን ስርዓት እንታይ እዩ ነቲ ህዝቢ ደም ይጥዓሞ ሕጂ ከዓ ሮመዳን ኣውልያ ሓደ ሃገራዊ ሰብ እዩ ተርኡ ኣብ ብረታዊ ቃልሲ ቀሊል ኣይኮነን ኣብ መሓዳሪ ናይ ዞባ ማእከል ጌርካ ምሽያሙ ንሮመዳን ኣውልያ ግን ኣሽከዓላል ንዕቀት ኣብ ርእሲ ህዝቢ ኤርትራ እዩ። ኣብ መሓዳሪ ናይ ዞባ ማእከል ኮይንካ ኣለካ ምስ በሎ ካብቲ ውሽጢ ዝሰማዕናይ ሓበሬታ እንታይ እዩ ወዲ ኣፈወርቂ ኣነ እዚኣ ዓቕሚ ኣይኮነትን ኣነ ነዚኣ ከም መሓድራ ኣይክእልኒ እዛ ዞባ ማእከል ካልእ ንዓይ ዝሰማዕበኒ እምበር ዓቕሚ ኣይኮነትን ኢልዎ ረመዳን ኣውልያ ምናልባት ፃሕንጎ ብሰፊሑ እዚ ዝረብኾን እዚ
سمع إلو أنت حمقك نزاه ختمة كم نعفاه تقبرات خيلي حلو نام نعفاه نام نعفاه مغيرة نسمع راسي أنت يسق مكة نورا مزارا باي نام نعفاه تغيرة نسمع را باريس كتمزلا ونسمع را دبي كتمزلا ونسمع را كم تن كالوت مع بيلند الله أديس أبا كتمزلا زب حال نجار يلا زغل زي نسوز بالايو كاب زغل زي حالفنا أنت ما زين حجي اتنين مدة تازبولو أبز قربا قزيه مدام نمتا خقورو لزالي دلو خجي زلا مسمسين عادس آبا ساعة سيحت مسمسين نا عادس آبا خمس قركا أفل بخان هرم خمس مسمسين هران تايلو نقال عالم زي كوني وكلنا هيبكا له نساها تم حضران نايلو بواقعي أشكالا نعكتنا هزبي إرتراس اللي زغوني حجي سقمتي كوسة دلو حجي نعها وكلنا هي بكالو من إرتراح مرح زغلو دي إرتراح يلن هاي تولدن أسلامي كستانا يلن ودو الله ويود متحت ويود خوصا يلن زغونا يلن ولا خبكالو تبهرات يلن احنا وكوصا عزي إرتراوي ما بوكول زلو ودي إرترا إذا هاقر زيها مساقر غير مرحان الله كابينا بيهر بزي قدس كاب نارا يخون كاب كوناما كاب بلين يخون كاب سهو كاب عساورتا يخون كاب سهو كاب عفار يخون كاب حدار يخون كاب زغون يخون كاب تقري يخون كاب تقري كاب تان الله زبهالا بيهراتنا يرترا ولا كاب بيهر كوناما بقعتن كالتن زلو حجين يرترا كمرح كساقر زغل سمد حرليو مسيو مرحبا لنا نغبال يرترا وطرا يخون الله أسلام عيديو كستانا بزي قدس نحنا إذا سيد أنزل تراك هذا كرنا للو إذا ديابلو سزي إذا معنا وزي إذا أزي حد جاني سلا إذا تراك إلا خير الله نيرترا كتش كنا الله زغل ودي إرترا يلا كتش كنا الله ودنا فاديو ودعسف دي بزي قدس ودأم حجر دي بزي قدس ودسن عفد دي بزي قدس نيرترا كتش كنا الله نهزب إرترا شكين خرج زد اللي سب يلا إذا سلا زغنا حجي تقول له جورة سنة أشكال رئينايو نعها وكلنا هي وكله مرحنا إلو إذا أي بلا نن خو بقول كل شيء إذا قات سياس قانا خمسي تسوات أي توازي أي سلسلة خنبر كم كوه قبل أي كإلنيو إذا حد خفت زروا زروا وزروا وزروا ثم دقفتيهم عويل تزروا زروا تاتي كالون مس إذا هاي تفعل عليه أمنا يتبين يرتران سنة زمن دنا تاز سنة شو نقول سنة جزء رينا ينان تاين تاك زارف سنهيو أنا إلوها نيتيب يا هيواتي خفل الله هيواتي خفل الله دلو يا إلو تزاريبو كايز بحلم يكونن ويحادة أفنيا وكلنا إسياسا يكونن كوهم اللي تزاريبو بعلو إسياس كساب هيواتي خفل الله نيتيب نيرترا سبا يكونن نيرنا نيرترا سبا يكون كون نيرترا هيواتي خفل الله ني من تهزب يرترا أي سيفني أي حالفني إرترا أي ناتيني إتيب يا ناتي لنا كيدو ها نزها قرزيا ناب إتيب يا نملاسا نمقرانا سوغم تات جميل الله سلازي زمس خي مس ابرك تخانس سلازي غني حزبي ارترا حجي زمس خي مس اتي اللوز بحال سوغمتي توزلو ساعات اخيل الله بزح نغرات رينا لنا ابز حلفه ايساياس ادناغيرنا يخي نيرتو لهم تم تدناغيركم صنحكم كم دنغاركم وصو وتم ريحكم صنحكم قربو تم طفيكم زنوركم ترخبو ترخبو اسكنو عيناتكم نيو إيسياس إرتراو أيكونن نيلنا سبيخنا كدما عسر تعمد إرتراو أيكونن إرتراو دم يبلون ني إرتراو ين كتف ني إرتراو موداتنا بيتيب يخملس تلمين زر خرداد حيزو استبقى سبيو كردادي تلم إيسياس كابنوه تزاري منا كوينا سيحيفنا كوينا ني إرتراي لوفرن وعلى حاجر ها قزيم ترخبو نزاها قرزيا نا بيتيب يانا يملاس مدبي زلوين عاولنا تزاري منا عاولنا أكيدنا عاولنا هتسيرنا تل من زر خضار تازر خضار حيزوا دوفرة نع حيز الله سبحانه نع هاي زر هذا الله سبحانه سلزي يأكل أشكال الأكل مودة ثم برجي تيمسيو إسياس بعلو وندر كيدو ما أبغى بحقو وسياس عم بابها عم يدلو بحقو أو وندر تغيره
ኣብ ሓጎታትና ኣብ ዛግር ተቐቢሮም፣ ኣብ ካርነሽም ተቐቢሮም፣ ኣብ ሓዋሴን ተቐቢሮም፣ ኣብ ኮሎግዛይ ተቐቢሮም፣ ኣብ ሰራያ ተቐቢሮም፣ ኣብ ሰሓል ተቐቢሮም፣ ኣብ ባርካ፣ ኣብ ስንዒት ተቐቢሮም፣ ኣብ ደንከል ተቐቢሮም፣ ኣብ ኩሉ ኣውራጃታት ኣብ ሓጎታትና ተቐቢሮም፣ መቃብሮም ኣብኡ ኣሎ፣ ኣሰሮም ኣብኡ ኣሎ፣ ኣስማቶም ኣብኡ ኣሎ፣ ዓፅምቶም ኣብኡ ኣሎ። ኢሳያስ ግን ኣብ ኤርትራ ዝተቐመጠ ዓፅምና ኣብሓጎ ይብሉ ዕፅምቲ ብሓጎታት ኩሉ ኣብ ትግራይን ኣብ ጎንደርኒ በዓል ኸ ኣርና ምስክር ኣየድልየና ምስክር ነቲ ንሕና ንብሎ ዝነበርና ምስክርና ኢሳያስ እዩ። ኢሳያስ መስኪሩ ኤርትራዊ ከምዘይኮነ ሕጂ እንታይ መፅያ ሕጂ እዚኣ ዝምድና መፅያ ንዓ ካብ ዓድሃሎ ውፃእ መገሻ ግበር ክረባታ ተኸደን ጫማኻ ካብ ስንደል ቀይሮ ክዳውንትካ ከዓ ካብ ትገብሩ ዘለካ ሳርያን ንዓ ባኖ ተኸደን ኢሎም ኣውፅኦ ሞ ዶክተር ኣብዪ ውፅኦ ካብ ዓድሃሎ ካብ በዓቲ ዓድሃሎ ፈላሲ ኮይኑ ኣብ ባሕታዊ ኮይኑ ነፋሪት ተሰቂሉ ንኣዲስ ኣበባ ኸይዱ ርኢናያ ትፀንሐ ብሕፅር ዝበለ ክንደይ ዝኣክል ግዜ ኸይዱ ዳርጋ ሓደ ዓመት ካብ ዝመፅ ዘሎ ወርሒ 7 ድዩ ወርሒ 8 ዳርጋ ዓመቱ ቀሪቡሎ እቲ ጉዳይ እቲ ጉያ ጉያ ከዓ ኣበይ ገፁ በፂሑ ኣሎካ ርኢናያ ከዓ ዓርኪ ሰባርና ከዓ ተባሂሉ ዶክተር ኣብዪ ኣሕመድ ከዓ ዓርኪ ተረኪቡ እያ ኣይ ኣማኸሪ ተረኪቡ እያ ሓያል መራሒ 27 ዓመት ዝገዝአ ናብ ኤርትራ ዝፅንሐ ተባሂሉ ከምኡ ኣሰር ክኸውን ንዕኡ ከማኽሮ ንኢትዮጵያ ከመሓድረሉ ዝኽእል ሕንፃፃት ክሕንፅፀሉ ሓንፂሱ ከዓ ናብታ ፀፊ ድዎ ሸለው ናብታ ክወፀላ ዘይክእል ፀድፊ ግርጭት ኣብ መንጎ ኣምሓራን ኦሮሞን ግርጭት ኣብ መንጎ ካልኦት ህዝብታት ኢትዮጵያ ግርጭት ኣብ መንጎ ወያንን ይህወደግን ግርጭት ኣብ መንጎ መራሕቲ ናይ ወያንን መራሕቲ ናይ ኣምሓራን ድርግም ኣብ ፀድፊ ኣደይ ቅበፅኒ ኣብኣትዎ ሕንፃፅ ክሕንፅፀሉ ናይ መንግስቲ ኩነታት ሃገራዊ ድሕነት ከይተረፉ ኣባላት ሃገራዊ ድሕነት በዓል ስምኦን በዓል ወዲ ካሳ በዓል መቐለ ኣዲስ ኣበባ ሰፊሮም ክኣስሩ ክቋፃፀሩ ክርዩ ንመዓፂት ትውሕጥ ያሞ ምውፃእ ከፍኣኪ ሕጂ ዶክተር ኣብዪ ነታ ኢሳያስ ዘውሓጠካ ማዕፂት ኣውፃ እያ በዓልካ ኣውፃ እያ ኣቲኻ እያ ንሕና ግን ትኽክል ህዝቢ ኤርትራ ዝበልዖ እንጀራ ስለ ዘለዎ እዚ ጉዳይ እዚ ብኣዋጅ ናይ ሰማይ ይመፅ እዩ ብኣዋጅ ናይ ኣምላኽ ይመፅ እዩ ማንም ሰብ ኣይፈጠረን እዚ ዝተፈጢሩ ዘሎ ከዓ ንዓና ዓብ ተስፋ እዩ ኣብ ግርጭት ናይ ህዝብታት ኣይንሕጎስን ኣብ ኩናት ኣይንሕጎስን ኣብ ዝተፈላለየ ሕማቅ ገፃት ናይ ህዝብታት ዝምድናታት ኣይንሕጎስን ግን እቲ ተፈጢሩ ዘሎ ኩነታት ንሕና ክንቅይሮ ይንኽእልን ኢና መፍትሕ ናቱ የብልናን ናቱ ሪሞት ኮንትሮል የብልናን ክትቅይራ ትኽእል ዶክተር ኣብዪ በዓልካ ኢኻ ሕጂ እታ ዝምድና እንታይ ኮይና ሕጂ ንሪኣ ዘለና እታ ዝምድና ኣበይ ዳ ከደ ሳዕሲዒት ኣበይ ዳ ከደ እትለይትን መዓልትን ምብፅፃሕ ዝነበረ ኣበይ ዳ ከደ እሱ ዝበሃል ነበረ ወዲ ኣፌ ዝበሃል ነበረ ኣበይ ዳ ከደ ሕጂ ዝግ ድሕር ዋንጫ ኢሎም ሰብታ እዮም ዝግ ድሕር ዋንጫ ዶክተር ኣብዪ ዝግ ተልካ ሕጂ ድሕር ዋንጫ እምበኣር እሱ እዚ እዩ ወዲ ኣፌ እምበኣር እዚ እዩ ንህዝቢ ኤርትራ ዘጥፈአ ንታሪክ ናይ ህዝቢ ኤርትራ ዝረኮነ ብጀካ ማርሽ እንዴትሮ ንቅድሚት ዘይከይድ ካብ ንግሆና ምሸት ብጀካ ገበን ካልእ ፅቡቅ ነገራት ስሪሑ ዘይፈልጥ ስነ ምግባር ዘይተዓደለ ኣዝዩ ገበነኛ ሰብ እዩ ምዝ ገበነኛ ሰብ ዝለጊብካ ንህዝቢ ኤርትራ ርሲዕካ ንህዝቢ ኤርትራ ኒዕቕካ ምስ ኢሳያስ ዝገበርካዮ ፌርማታት ፅባሕ ንግሆ እቲ ፌርማታት በዓልካ ከተንብባ ኢኻ ኣንብቦ ክንብለካ ኢና ፅባሕ ንግሆ ዶክተር ኣብዪ ነቲ ፅሑፍ ነቲ ፌርማ ኣንብቦ ዶክተር ኣብዪ እዚ ፌርማ ናትካ ዲልና ህዝቢ ኤርትራ ክሓተካ ይፅባሕ ንግሆ እወ ናተይ ፌርማ እዩ ክትብል ኢኻ ኣብ ቅድሚ ህዝቢ ኤርትራ ህዝቢ ኤርትራ ኣይሞተን ደኺሙ ሰንኪሉ ኣብ ዝተፈላለየ እዋን ተወፂዕ ይኸውን ህዝቢ ኤርትራ ግን ኣይሞተን ሕጂ እቲ ዝተደጎለ ሓዊ ካብቲ ተቐቢሩ ዝነበረ ሓሙክሽቲ ይወፅእ ኣሎ መሰሲ ኢሉ ከዓ ጓህሪ ከዓ ኮይኑ ጓህሪ ሰራዊ ከዓ ኮይኑ ንኢሳያስን ደገፍቱን ክልብልቦም እዩ ነቶም ምስ ኢሳያስ ዝዳናገፁን ንውጥቀትና ኮይኖም ዘጣቅዑን ዝፍክሩን ዝፅልን ዝነበሩ ከዓ ክልብልቦም እዩ ዓርሞ ክኸውን እዩ ከምዚ ዓርሞ ናይ ተከዘ ከምኡ ክኸውን እዩ ስለዚ ህዝቢ ኤርትራ ኣብ ውሽጥን ኣብ ደገን ዘለካ ኣጆኻ ፅናዕ ከይትምናዕ ህዝቢ ኤርትራ
ተዛሪብካ ከተስምዕ ሓሪምካ ከተድምዕ ህዝቢ ኤርትራ ሕጂ ብውሽጢ ሓዞ ሓዞ በል ሓዞ ብውሽጢ እወ ሓሪምካ ከተድምዕ ሓዞ ንዝገበነኛ ኣብ ሕጊ ኣቑርቦ ኣብ ደገ ዘለካ ህዝቢ ኤርትራ ከዓ ሕጂ በትሕ ዘለካ ይኣክል በል ይኣክል ምባል ጥራይ ዘይኮነ ህዝቢ ኤርትራ እንታይ ክትገብር ኣብ ገፅካ ተኸይድ ኣለካ ነዛ ዕድል እዚኣ ከይተምልጠና እዛ ዕድል እዚኣ ከዓ ለይቲ መዓልቲ ንሰርሓላ ስለ ዘሎ ዲያብሎስ ሃገርና ሳጥናኤል ከይደቀሰ ስለ ዝሓድር ዘሎ ኣብ ደገ ዘለካ ደላይ ፍትሒ ኣብ ደገ ዘለካ ህዝቢ ኤርትራ ደቂ ተባዕትዮን ደቂ ኣንስትዮን ሕጂ ንዓና ከፅልል ዝኽእል ባይቶ ሕጂ ንመስርት ሰዓታ ሕጂ እያ ኣብ ደገ ዘለኹም ኣውፈርቲ ኣብ ደገ ዘለኹም ሰብ ገንዘብ ህዝቢ ኤርትራ ወግዓዊ ይኹን ብዘይ ወግዓዊ ነቲ ዝትከል ዘሎ ሃገራዊ ደንበ ዝከኣለኩም ሓገዛ ወፊዩ ገንዘብ ወፊዩ ብዘይ ገንዘብ ዝግበር ነገር የለን ብዘይ ዳንጋ ባሕሪ ኣይውረድን እዩ ስለዚ ገንዘብኩም ንሃገርኩም ገንዘብኩም ንህዝብኹም ርሑስ ወፍሪ ቅዱስ ወፍሪ ሰናይ ወፍሪ ንህዝብኹም ምክንያቱ ህዝቢ ነባር እዩ ታሪክ ነባር እዩ ሃገር ነባር እትያ ፅብሓንኩም ሃገርኩም ድሕሪ ዘይተኣት ኮንኩም ኣብ ኣንጎላ ትነብሩ ኣብ ኡጋንዳ ትነብሩ ኣብ ዱባይ ትነብሩ ዓድኹም ኣይተኣትውን ኣቦታትኩም ኣይትርእዩን ኣዴታትኩም ኣይትርእዩን ድሕሪ ኮንኩም ትርጉም የብሉ ኣበይኹም ክትነብሩ ገንዘብ ሚልዮናት ጌርኩም ዓስርታት ሚልዮናት ዕስራታት ሚልዮናት ጌርኩም ሃገር እንድሕር ዘይብልኩም ትርጉም የብሉ ስለዚ ሃገር እንድሕር ዘይብልካ ኣይኮነንዶ ደው ኢልካ ትስዕስዓሉ ተኽዱ ዘሉሲ ኮፍ ኢልካ ትሓዝነሉ እውን ቦታ የለን ስለዚ ኣብ ዓድኹም ኣትኹም ኣብ ፅቡቅን ኣብ ሕማቕን ናይ ሕብረተሰብኩም ክትካፈሉ እንተ ኮንኩም ሕጂ ገንዘብ ኣወፍዩ ከምቲ ንሰምዖ ዘለና ብዙሕ ወፍርታት ኣለኩም ብዙሓት ሰብ ፀጋ ኣለኹም ብዙሓት ሃብተማት ኣለኹም ንኣብነት እቲ ንዓኹም ንስኹም ትገብሩ ወፍያታት ብዝኾነ ይኹን መንገዲ ነቲ ዝቀወሙ ሃገራዊ ደንበ ኢልና ንሓስቦ ዘለና ሃገራዊ ፅላል ኢልና ንሓስቦ ዘለና ሃገራዊ ዋርካ ኢልና ንሓስቦ ዘለና ወፍያኹም ነቲ ካልእ ኣብ ውሽጢ እዚ ዲያስፖራ ሕጂ ተጀሚሩ ዘሎ ናይ ሚድያታት ሓይሊ ኣብ ውሽጢ ኤርትራ እውን ነገራዊ ሓይሊ ዝፈጥር ዘሎ ናይ ሚድያታት ሓይሊ ከዓ ሓገዝኩም ኣወፍዩ ብዙሓት ናይ ሚድያ ሓያላት መንእሰያት ተበጊሶም ኣለው ብዙሓት ኣብ ዝተፈላለየ እዋናት ምእንቲ ሃገር ዝሰርሑን ዝንቀሳቀሱን ኣብ ፌስቡክን ኣብ ካልእን ኩሎም ተዋፊሮም ዘለው ሓያላት ናይ ሚድያ ክሳብ ውሽጢ ሃገር ኣትዩ ዘናውፆ ዘሎ ነዚ ስርዓት ኣብዚ ሓገዝኩም ክትወፍዩ ከም በዓል ቴሌቭዥን ኣሰናን ካልኦት ዝኣመሰላን ነዚ ስርዓት እዚ ኣብ ምዕናው ዝዓበየ እጃም ዝገብራ ዘለዋ ከዓ ርኡይ ዝኮነ ሓገዝኩም ግበሩ ምክንያቱ ቴሌቭዥን ኣሰና ሕጂ ጀሚራኣላ እንተጣ ናትኩም ሓገዝ ናትኩም ድጋፍ ናትኩም ፋይናንስያዊ ሓገዝ ንድሕር ዘይብላ ፅብሓንኮ ጠጠው ክትብል እያ ጠጠው ንድሕር ኢላ ከዓ ንስኻትኩምን ንሕናን ኩሉ ህዝቢ ኤርትራ ብሓንሳብ እዩ ክህስሕ ስለዚ ነቲ ተጀሚሩ ዘሎ ዕጥቂ ስንቂ ክትገብርሉ ጠያይት ክትገብርሉ ሰብ ገንዘብ በዚ ኣጋጣሚ እዚ ሓደራ ክብለኩም ደሊ እዚ ኩሉ ክሳብ ሕጂ ካብ መጀመርታ ክሳዕ መወዳእታ ምሳይ ፀኒሕኩም ኣብ ዝተፈላለየ እዋናት እውን ኣብዚ ክፅሕፍሎ ይፀናሕኩም ንኣዳ ዝተፈላለየ ጉዳያት ከይመስገንኩኩም ክሓልፍ ኣይደልን እቲ ሰዓት ዳርጋ ኣኺልና ኣሎ ካብ ሰዓት 2ልተ ጀምር ናይ 5ሽ 10 ኮይኑ ኣሎ 3ለስተ ሰዓትን ገለን ጌርና ይኣኽልና እዩ ንሎሚ ኣብዚ ውዳእ ኣለኹ ኣብዚ ወድሓንኩም ኣብ ካልእ ግዜ ብተመሳሳለ ትሕዝቶ ክሳብ ንራኸብ ኩሉ ሰሰናዩ ኣብ ዓወት የራኸበና ኣሜን።